የኢትዮጵያ ቡክ ፎረም ነው። ዛሬ በይናገር ጌታቸው የተሰራ የተጻፈውን የከተማ መናኝ የሚለውን መጽሐፍ ላይ በተጻፈው መሰረት አቀናባሪ፣ ፕሮዲውሰር፣ የግጥምና ዜማ ደራሲ የሚል ይናገር ጌታቸው ማዕረግ የተጻፈ ሁለት ጊዜ የታተመ መጽሐፍ ላይ ነው የምንወያየው። ዛሬ ከአሰናኞቹ መጥምቁን አስገብተናል። እናመሰግናለን ስለተቀላቀለልን። ይሄ ነው። ስለዚህ ትንሽ ሰላም ሰላም እንባባል መሰለኝ፣ ሰው ገባ እስኪል ድረስ ምን አዲስ አለ በሚለው ብቻ። አቶ ዳንኤል የምትናገረዋል? አይኔ አሁንም ዛሬም አለመታደል ሆኖ ይሄኛውንም መጽሐፍ አላነበብኩትም። ስለዚህ ያው ባጋ በማዳመጥ እና ጥያቄ ካለኝ በመጠየቅ ነው የምሳተፈው ለማለት ነው። ከአክብሮት ተፋ ብንዳኒ ሪፍሌክት ብታደርግ ደስ ይለናል በሚነሳው ነገር። አይ ነው ሞክራለሁ። መቼም ያላነበብኩት ላይ እንዳልበላስ ብዬ ነው። እሺ፣ ስለዚህ ቤቱን አስጀምራለሁኝ። እኛ መደበኛ አንባቢዎች ነን። አዲስ ለሆናችሁ በተለይም ለሌሎቹ መደበኛ አንባቢዎች ነን። እንዲሁ ሀሳብ አለን ብለን የምናካፍል ነን። ምንም አይነት የስነ ጽሁፍ ኦቶሪቲ የለንም። መጽሐፍ ገዥና አንባቢዎች ነው። ኢትዮጵያ ቡክ ፎረም ወደ ሰባተኛ ወር እያገባደደ ነው። እዚህ ሩም ያላችሁ ሌሎች ይወዱታል ብላችሁ የምታስቡ ከሆነ ሰዎች ብትጋብዙ እናበረታታለን። ስለዚህ ለዛሬ አንድ ሁለት ሰዎች ደራሲው ይመጣል ብለውኛል። ላቅም እዚህ ካለን እናስክልን፣ ካልዶርም ደግሞ ይቀጥላል። ስለባለፈው ሳምንት ቃል የገባልን ሰው ነበረ፣ አብርሃም እንዲመጣ አረጋለሁ ብሏል። ከመጣ እንግዲህ ስም በቻት ላይ ምናልባት በሂደት እንናገራለን። መስመር መጣታቸውን ከሰማን በሂደት እንናገራለን እና ይሄን እናደርጋለን። ስለዚህ ለአሰራር ማን ይጀምር? ከስለቺ፣ ከዳዊት፣ ከመጥምቁ ማን ይጀምር? እኛ ጋር መብራት የለም እና አት ኤኒ ታይም ላቆም ስለምችል ይጀምር ደስ ይላል። በጣም ጥሩ። እሺ፣ ስለቺ ጀምር፣ ከዛ ዳዊት፣ ከዛ መጥምቁ፣ ከዛ እኔ ሄዳለው። እንዳለፈው ሳምንት ታይም ማኔጅመንት እንያዝ። ስለዚህ አሁን 2:05 ነው። ስለሺ 10-10 ደቂቃ እንውሰድና ከ10 ደቂቃ ባያልፍ፣ ምክንያቱም 40 አካባቢ ብንጨርስ ብዙ ሰዎችን የማስገባት እድል ይኖረናል። ስለዚህ በሱ ይወሰድልን። ስለሺ ጀምር፣ ከዛ ዳዊት፣ ከዛ መጥምቁ። እሺ፣ ፈጠን ፈጠን እንላለው። እንደ መነሻ ማንሳት የምፈልገው ባለፈው ምናልባት እኔ ይሄን ፎረም ጆይን ካደረግኩ በኋላ ወዲያው የመረጥ ነው እና ወዲያው የተስማማንበት መጽሐፍ ነው። ሀሳቡን ያቀረብኩት እኔ ነበር። ሀሳቡን ያቀረብኩት ከምንድን በተነሳ ነው የሚለውም ብጀምር ደስ ይለኛል። ኤግዛክትሊ የትላንትና ሳምንት የድምፃውያን የተሰጠ ውድድር ነበረ ፋና ቴሌቪዥን ላይ፣ ፋና ላምሮት በሚባል ፕሮግራም ላይ እሱን እያየውኝ ነበር እና እንዲሁ ሙሉ ኮንሰንትሬሽን ሰጥቼዋለሁ። ወጣ ገባ እያልኩ ነበር የማየው እና አንድ ሙዚቃ ላይ ሲደረስ ዳኞቹ በጣም ኢሞሽናል ሆነው እንባ መራጨት አይነት ነገር ተመለከትኩኝ። ዜማው እንዲሁ ልብ ብዬ አድምጨው ማላቀው የመሰሉ ፋንታውን ነበር ወይ ልምጣ ወይ ምጣ የሚልና ከዛ ምንድን ነው ምናምን የሚለው ነገር ውስጤን ቆሰቆሰው። ከዛ በኋላ ደግሞ ሶሻል ሚዲያ ላይ የተለያዩ ነገሮች ሲመላለሱ አየውኝና አውታር የሚባለው ዩቲዩብ ፔጅ ላይ ገብቼ ይሄንን እንትን ዜማ አዳመጥኩት። ከዛ የዳኞቹ ሪያክሽን በደንብ ተረዳሁት። ይሄን ዜማ ኤልያስ መልካ የተጫወተው ሊሞት 1-5 ቀናት ሲቀሩት ባጠናቀቀው የመሰሉ ፋንታውን አልበም እንደሆነ መጽሐፉ ላይ ተገልጿል። በጣም ፓወርፉል ነው፣ ልብንም ይነካል እና ኢሞሽናል ያደርግሃል። ከግጥሙ ከመጽሐፉ ላይ የተጠቀሰውን ብጠቅስ ደስ ይለኛል። ወይ ልምጣ ወይ ምጣ ከሆንክ የእኔ እጣ፣ በምን ጥፋቴ ነው ልቤ እንዲህ የሚቀጣ፣
እህህ ወየው ጉድ ስንታለ በሆዴ አምቄው ነው እንጂ ኑሮዬን በዘዴ አለ ጋደም ጋደም ሰው ሁሉ ሊተኛ እኔ ቁጭ ብያለሁ ያንተ በሽተኛና በጣም ከፍተኛ ህመም ውስጥ ሆኖ የሰራው ነው ግጥሙም የሱ ነው እና በጣም ፓወርፉል ነው እንጉርጉሮ ነው መብሰልሰሉን ህመሙን የተነፈሰበት ዜማ ነው አውታር ላይ ከ3.7 ሚሊዮን በላይ ሰዎች አይተውታልና በጣም ፓወርፉል ነበር ይሄንን ያዘመችው ልጅም በዛው ለት የውድድሩ አሸናፊ ሆና ነበር ማለት መረዳት እንችላለን ለምን ዳኞቹም ኢሞሽናል ይሆነው በጣም የሚያሳዝነው ነገር የቪዲዮ ክሊፑን አይታችሁት ከሆነ እኔ ድሮ ጸጥ ብሎ የሆነ የጾታዊ ግንኙነት የፍቅር ምናምን ዜማ ይመስለኝ ነበር በኋላ ግጥሙን ሳየው የራሱን ህመሙን መጨረሻ ላይ ይስማው የነበረውን ነገር ነው የተነፈሰበት ነገር ግን ክሊፑን አይታችሁት ከሆነ የሰማይና የምድር ያህል ርቀት አለው የግጥሙ ሐሳብና ክሊፑ የተሰራው ቶታሊ አይገናኝም የኤልያስ መልካ ለምሳሌ አለፈሚል አማርኛና ትግረኛ የተቀላቀለበት አይታችሁት ከሆነ በጣም ፓወርፉል ኤልያስን ዲፋይን የሚያደርግ ስራ አለ ከእንደገና ደግሞ ጌቲያን ላይ የዘፈነው አሸነፈች የሚለው በጣም ፓወርፉል ነው እንትኑ ክሊፑ ማለት ነው ይሄኛው ግን የሰሩ ሰዎች ወይ ግጥሙን አልተረዱትም እና በጣም የሚያሳዝን ነው ተበላሽቷል እኔ ሪኮመንድ ማረገው እንደውም ለኤልያስ ክብር ሲባል ለሙዚቃ ኢንዱስትሪ ካበረከተው ነገር አንጻር ከእንደገና መሰራት አለበት ክሊፑ የሚል ነው ስለ ጾታዊ ግንኙነት አይነት ነገር አርገው ነው የሰሩት መልክቱ ግን ቶታሊ አራምባና ቆቦ ነው ደግነቱ እሱ ማላየውም በህይወት ኖሮ ቢያየው ኖሮ ይበሳጭ ነበር ብዬ አስባለሁ ሶ መነሻው ይሄ ነበር ከዛ ኢሚዲየትሊ ቅዳሜና እሁድ የዛሬ ሳምንት ኢሞሽናል አደረገኝ ሰጀስት አደረግነው ሰኞ ጧት ነው መጽሐፉን የገዛሁት 425 ገጽ ያለው መጽሐፍ ነው አርስቱ ቀደም ማህደር እንዳለው የከተማው መናኝ ኤልያስ መልካ አቀናባሪ ፕሮዲውሰር የግጥምና ዜማ ደራሲ የሚል ነው እኔ ጋር ያለው ሶስተኛና የተሻሻለትም ሰኔ 2013 ነው የታተመው ጻፊው ይነገር ጌታቸው ነው መግቢያው ላይ የኤፍኤም አዲስ 97.1 ትዝታን በዜማ ምናልባት ተከታተሉ ከሆነ እሁድ ቆየት ያሉ ያው ኢትዮጵያ ሬዲዮ ከፍተኛ አርካይቭ ስላለው ሌላ ቦታ ይተም የማይገኙ ዜማዎች የሚቀርበበት ፕሮግራም ነው የዛ አዘጋጅ ነው መጽሐፉ አጠቃላይ የኤልያስ መልካ ውጣ ወረዶቹን የሚያስቃኝ ነው ስራዎቹን በስፋትና በጥልቀት ያስደስሳል ጻፊው የመረጃ ምንጮች ብሎ ያቀረባቸው አንደኛ ቃለ መጠይቅ ነው ወደ 28 ሰዎችን ኢንተርቪው አድርጓል ራሱ ኤልያስ መልካም በህይወት ያለ ጨምሮ ጓደኞቹን ወዳጅ ዘመዶቹን ቤተሰቦቹን ኢንተርቪው አድርጓልና በጣም ሪች ነው በመጣፉ ጀርባ ላይ ተዘርዝሯል እነዚህ በርካታ የመገናኛ ብዙሃን እንደ ምንጭ አርጎ ተጠቅሟል የህትመት ሚዲያ ዩቲዩብ ፔጆች ቴሌቪዥን ሬዲዮ እና አያሌ መጽሐፍትንም አማርኛም እንግሊዘኛም ተጠቅሟልና በደንብ የተለፋበት ስራ እንደሆነ በሙሉ ኮንፊደንስ መናገር ይቻላል ጻፊው ሐሳቦቹን በግርጌ ማስታወሻዎች በትንታኔ ያቀርባል ፉትኖቶች በጣም ብዙ አሉት እሱ ራሱ ተጨማሪ መረጃ ይሰጣል ፎቶዎችን በደንብ ቀርበዋል በእኔ አቆጣጠር በትክክል ከቆጠርኩ ወደ 33 ፎቶዎችን አቀርባል እሱ ራሱ ለታሪኩ ሌላ ተጨማሪ መረጃ ነው የሚሆነው ምን ምን ሐሳቦች ተነስተዋል በርካታ ሐሳቦች ተነስተዋል ለምሳሌ ጻፊው ማለት ኤልያስ መርካ ወይም ደግሞ የከተማው መናኝ ሰርቶባቸው ያለፈባቸውን ባንዶች ያስቃኘናል ለምሳሌ ከያሬድ ትምህርት ቤት ተመርቆ እንደወጣ በ1988 ለአምስት ያቋቋሙት መንፈሳዊ ባንድ ከጽዮን ባንድ ጀምሮ መዲና ባንድ 3M ባንድ በዚህ ወቅት ወደ 23 የፈረንሳይ ከተሞችን የዞረበት አውሮፓን ለማየት እድል ያገኘበት ነው ከዛ ደግሞ አፍሮ ሳውንድ ባንድ ሌባንስ ባንድ ዜማ ላስታስ እና ሚሊኒየም ባንዶች ያሳለፈባቸውን ውጣ ወረዶች በደንብ ያስቃኘናል ሌላው በመጽሐፉ የተነሳው ያው እሱም ቤተሰቦቹም የፕሮቴስታንት እምነት ተከታዮች ነበር
ነገር ግን ከያሬድ ትምህርት ቤት ተመርቆ ከወጣ በኋላ ከሃይማኖቱም በተወሰነ መልኩ አፈንግጦ የወጣበትና ወደ ዓለማዊ ምንለው ህይወት የተቀላቀለበትን ሁኔታ ያስቃኘናል። ከዛም ደግሞ የምሽት ክበብ መስራት መጀመሩን ኋላ ላይ እሱ ምን ብሎ ነው የሚጠቅሰው የምሽት ክበብን የሃጢያት ህይወት መናሃሪያ ብሎ ራሱን ሪፔንት ካደረገ በኋላ እንደዛ ብሎ ነው የሚጠቅሰው የተለያዩ ሱሳሱሶችንም የጀመረበት ነበር ደራሲው ምንም ሳይቅማማ በግልጽ ነው የዘረዘረው ሲጋራን ጨምሮ መጠጥን በኋላም ደግሞ ስቱዲዮ ለስራ የሚመጡ ባልደረቦቹ ጫትም ጭምር እንዳስለመዱት በግልጽ ያቀርባል ይሄ ደግሞ በጣም ከቤተሰብ ከቤተክርስቲያኑ ይከተለው ከነበረው ቤተክርስቲያን ከጎረቤት ከወዳጅ ዘመድ ከፍተኛ ነቀፋና ውርጅብኝ አምጥቶ ያንን ለመከላከል የሚያደርገውን ጥረት ነው የሚያሳየው እንደውም ህይወት የሚባል መንፈሳዊ መጽሔት ሳይቀር በአደባባይ ይተቸው ነበር ኮንሰርት ላይ በቴሌቪዥን ምናምን ሲቀርብ በጣም መደናገጥን አሳይተው ይሄንን ይተቹት ነበር እሱም ደግሞ ከዛ ትችት ለማምላጥ ከቤተሰቦቹም ከጓድ ማን ነው ከጎረቤቶቹም የተገለለበት ወቅት ነበር ይሄን መጽሐፉ በደንብ ያሳየናል ሌላው በመጽሐፍ ውስጥ የሚታየው የኤልያስ መልካ የህይወትና የሥራው ፍልስፍና በስፋት ይቀርባል በደንብ ዘርዝሮ ለምሳሌ ከፍልስፍናዎች ውስጥ አንዱ በቃ የሆነ ሰዓት ላይ ህይወቱን የሚመራው በመጽሐፍ ቅዱስ ብቻ ነበር ኤቭሪቲንግ ፖለቲክስን የሚተነትነው ሲታመምም ኤቭሪቲንግን የሚረዳው በ መጽሐፍ ቅዱስና መጽሐፍ ቅዱስ ብቻ እስከ መሆን ደርሶ ነበር ለምሳሌ የሆነ ሰዓት ላይ ደም በሚያስፈልገው ጊዜ ደም ላለመቀበል ያመጸበት ጊዜ ነበር ምንድነው የሚለው የእግዚአብሔር ቃል የሰው ደምን መቀበልን ይከለክላል እስከ ማለት ደርሶ ነበር የኩላሊት ጥበቡንም መጨረሻ ሰዓት ላይ ቶታሊ አቁሞት ሞቱን እንዳፋጠነ መጽሐፉ በደንብ በግልጽ ያብራራል ሌላው የህይወቱ ፍልስፍና ዘፈንንና ኃጢያትን የሚለውን ከቤተክርስቲያኑም ሆድና ጀርባ ያደረገው ነገር ዘፈን ኃጢያት የሚሆነው ይላል ከአምላክ ህግ ጋር ከተቃረነ ብቻ ነው የሚል አመለካከት ነበረው ይሄ በተለይ ከ1997 በኋላ በጣም አጎልብቶ የቀጠለው አመለካከቱ ነበር ሌላ እንደ ፍልስፍና ከመጽሐፍ ውስጥ ሊጠቀስ ይችላል ብዬ የማስበው ከባዱ ነገር ቀላል ነገር መስራት ነው የሚል አመለካከት ነበር ከባድ ነገር መስራት ቀላል ነው ግን ከባዱ ነገር ቀላል የሆነ ነገር መስራት ነው የሚል የራሱ የሆነ ፍልስፍና ነበረው ሌላ እንደ ፍልስፍና ሊጠቀስ ይችላል ብዬ ምጠቅሰው የቤት ሰራተኛ ነበረችው ጀማነሽ የምትባል አራት አመት ያህል እስከ መጨረሻው እስከ ህይወት ልፈቱ ድረስ ስታገለግለው የነበረውና አዘውትሮ ይነግራት እንደነበር በኋላ ለመጽሐፉ አዘጋጅ የነገረችው መታመሜ የኃጢያቴ ደሞዝ ነው ይላል ብዙ አይነት ውጣውረዶችን አልፎ በኋላ ደግሞ እነዛን ነገሮች እርግፍ አድርጎ ወደ መጽሐፍ ቅዱስ መመለስ ወደ ሃይማኖት ማለት የራሱ ፍልስፍና የመከተል ሁኔታን ሲጀምር መታመሙ የሆነ ወቅት የሰራውት ኃጢያቴ ለዛ ምከፍለው ዋጋ ነው ብሎ አዘውትሮ ይናገር እንደነበር በመጽሐፉ ላይ ተጠቀሳል ሌላ የመጨረሻ እንደ ፍልስፍና አድርጎ ያዘውትሮ የነበረው ነገር ወደ መጨረሻው አካባቢ ሰው ማንበብ ያለበት መጽሐፍና መጽሐፍ ቅዱስን ብቻ ነው የሚል የጸና አቋሞችን ያንጸባርቅ ነበር ሁሉንም ነገሮች ከመጽሐፍ ቅዱስ አንጻር ለምሳሌ ከፍተኛ የራሱ የሆነ የፖለቲካ አመለካከት ነበረው ከጓደኞቹ ጋር በጣም ውግት ውስጥ ይገባ ነበር በዛች ስቱዲዮ ውስጥ ግን ነገሮችን የሚያዩ ከመጽሐፍ ቅዱስ አንጻር ብቻ ነው ሌሎች አመለካከቶችን ለመቀበል ይቸግረው ነበር እሱ ባይቀበለውም ለዘብተኛ ፌሚኒስት ወይ መንፈሳዊ ፌሚኒስት እንደነበረ መጽሐፉ ላይ በጣም በግልጽ ይቀርባል ሴቶች የወሲብ ቁስ ተደርገው መሳሌ ለባቸውም ብሎ የጸና አቋም ነበረው እዚህ ጋር በጣም ሳልጠቅሰው ማልፈው በዛ ህመም ላይ ያለ ራሱ ቁባይ በርሄ ከሚባለው ግለሰብ ጋር አይቲ ሜጋ ስቱዲዮ ላይ ብዙዎቻችሁ ታውቁታላችሁ ኢትዮጵያ ቴሌቪዥን ድረስ ሄዶ ቀጠሮ አስይዞ ከስራ አስኪያጁ ጋር
بزي زوريا مكرو نبرا بعلات برنامج بريسي تارد بكسي تارد متايت اللي بتميه بس أنا أتلي كفتني أتسونو هيك أربعة سيتوش دمو ماستاوك علي ميك أربو بتعجب جيجي تساساتنا عندكوس نسون مياسا ينونا هي مست متك مستك هكلا اللي بتبلو سراس كياجون اسكما موجت عند الرسا مس عفو لي يقال صار ليلوتشن بركة أنا جروتش ينصبر رك ألو بمس عفو لي إلياس النا بوليتيكا تنصبر قال لمثالي كمال فوتكيت سامنتات كدم بلو عند أوزا غبي فيديو لك عندنا برمس عفو لي يتكسل أهون يالله منجست وانجلنا وانجلنيانا دوري ما يفرق لفسفس منجستنا بلو عند تكسة لك أدمو إهادي إهادي كتر عند بل لمنت راو يادل عندنا بر تكوم يادر قال يمرج أكس كسا موسيقى مسك ما كان عبر ددرسه بموسيقى ولاي ما منو بمس عفو لي تكسر بمش أرش علي عبرن كسجار ندم التامم إنه هنا لما بكبشتها ويسال في مش أرش على كناتش بتأم أسك أكينا لب مينا كوناتشو بأرات بشتها وتشسك أكينا برمس عفو لي بجلس عند تكمته نيمونيا كولاليت سكوار መጨረሻ ላይ እንደውም ታይላንድ ሲሄድ በአጋጣሚ ደግሞ የልብ በሽታም እንዳለበት ተጠቅሷል። ብዙ ስለሱ የማይታወቀውና መጽሐፉም ላይ ተጠቀሰው ስለ ፍቅር ህይወቱም ተጠቀስ ይደረጋል። ሶስት ያልተሳኩ የፍቅር ግንኙነቶች እንደነበሩት በመጽሐፉ ተጠቅሷል። በኋላ ላይ ሌሎች እንዲው ትሪቪያሊ ሆኑ ግን ሊታወቁ የሚገባቸው የሱ ነገሮች ተጠቅሳለው። ከዛ በፊት ግን መጽሐፉ ላይ በኔ አመለካከት የተመለከትኳቸውን ውስንነቶች በጣቅሳለሁ። የመጀመሪያው ውስንነት በጣም መጽሐፉ አሪፍ ሆኖ ሳለ እጅግ እንደው ሶሪ ቱ ዩዝ ዘ ወርድ ቅሽም የሚል ቅሽም የሆነ የገጽ አቀማመጥ ተመልክቼበታለሁ። ልብ ብላችሁ አይታችሁት ከሆነ የገጹ የተቀመጠው መሃል ላይ ይሄ መጽሐፉ በሚታጠፍበት ላይ ነውና ስንተኛ ገጽ ላይ እንደሆናችሁ ለመመልከት የግድ መጽሐፉን እንደዚህ በጣም ግልጥ አርጋችሁ ነው የምታዩት። obviously ገጽ መቀመጥ ያለበት ጫፍ እና ጫፍ በግራ ጫፍ እጃችን የሚያርፍበት ላይ ነው መሆን ያለበትና በጣም ባልተለመደ መልኩ መሃል ላይ ነው የተቀመጠው። አንዳንድ ጊዜ እንደውም ብዙ ፉትኖቶች ስለሚጠቀም ከፉትኖቱ ጋር ራሱ ይደበላልቅ ነበር ፔጁ። ይሄ ወደፊት እንግዲህ አሁን ሶስተኛ አትም ነው አራተኛ አምስተኛ ያለሚቀጥል ከሆነ መስተካከል አለበት የሚል እምነት አለኝ። አልፎ አልፎ ደግሞ የተለያዩ ቃላት እንደ አንድ ሆኖ በቃ የሆነ 3 4 ቃላት እንደ አንድ ሆኖ without space የተቀመጡባቸውን አጋጣሚዎች ተመልክቻለሁ። ይሄም መስተካከል አለበት። ሌላው የቃላት አጠቃቀሙ ሙዚቃና መዝሙር የሚለውን የሆነ በእኔ አመለካከት ደብል አልቆታል። ምሳሌዎችን አነሳለሁ። ለምሳሌ አንድ ቦታ ላይ ምን ይላል የከተማው መናኝ በፕሮቴስታንት የሙዚቃ እንቅስቃሴ ውስጥ ይላል። እንግዲህ ፕሮቴስታንት እምነት ነው ሙዚቃ ሲል ፕሮቴስታንትና ሙዚቃ የሚለው አብሮ እንዴት እንደሚሄድ አልረዳምና ፕሮቴስታንት የመዝሙር እንቅስቃሴ ኦር ሳምቲንግ ነው መባል ያለበት የሚል እምነት አለ። ሌላ ቦታ ደግሞ ምን ይላል የኤልያስ መልካ ሙዚቃዊ አበርክቶ በእምነት ተቋም ውስጥ ይላል። እንግዲህ ሙዚቃ ያበርክቶ እንዴት ከእምነት ጋር እንደሚገናኝ አላቀ። ሌላ ቦታ ላይ ምን ይላል ኢሃዲክ ስልጣን ሲይዝ የተዘጉ የፕሮቴስታንት ቤተ እምነቶች ተከፈቱ ኤልያስም በይፋ መድረክ ላይ ቆሞ ሙዚቃ መጫወት ለመደ ይላል። ማለት ቤተ እምነት ውስጥ ሙዚቃ እንዴት እንደሚገናኝ እዚህ ጋር ትንሽ ችላ የተባሉ ነገሮች ያሉ ይመስለኛል በእኔ አመለካከት። ሌላ ነገር ካለ ደራሲው ካለ በኋላ ያስረዳናል። ሌላ የሆነ ቦታ የብዙዎቹ የ መጽሐፉ አተራረክ በጣም አሪፍ ነው። ፍሰቱ ምናምን በደንብ አብላልቶ ነው ጥሩ ፍሰት አለው። ግን የሆነ ቦታ ላይ የቴዲ አፍሮ ቃለ መጠይቅን እንደወረደ ነው የሚያቀርበው። ያ ፍሰቱን በጣም ነው የሚያበላሸው። ኦፍ ኮርስ እሱ ጋር የዛ ጋር የተቀሰው ምክንያት አለ ካለው የሙዚቃ ላይ ካለው ቦታ አንጻር ምናምን ብሎ ምክንያቶችን ይደረድራል። ግን እንደወረደ ቃለ መጠይቅ ማቅረቡ እዛ ጋር የሆነ ያተራረኩን ፍሰት ያዛባዋል። የሆነ የሚጎረብጥ ነገር አለው ያኔ አልተመቸኝም። የሚሰጠው መረጃ ጠቃሚ መሆኑ እንደተጠበቀ ሆኖ ማለት ነው። ሌላ እንደውስንነት ማየው ስለ ኤልያስ መልካ ማቀናበሪያ ሞጁሎችና የጊታር አይነቶች ሲጠቅስ ከሚጠቅሰው ምንጭ ውጪ ሌሎች ፎቶዎችን በጠቅላላ ምንጫቸውን አይጠቅስም። ይሄ ከዚህ በፊትም ተናግሬዋለሁ ፕሮፌሽናሊዝም
መከበር ካለበት ፎቶን ያነሱትን ሰዎች አክኖሌጅ ማድረግ መለመድ አለበት። እኔ አንዳንድ ማቃቸው የፎቶ ጆርናሊስቶች እንዲሁ ሳዋራቸው ኢንፎርማሊ በጣም እንደሚብሰለሰሉ ፎቶዎቻቸው ሶሻል ሚዲያ ላይ ምናምን ሲዘዋወሩ ክፍያው እንኳን ቢቀር አክኖሌጅመንት ቢሰጡን እያሉ ሲብሰለሰሉ ሰማለው። እና እዚህ ጋር ይሄ ፎቶ ከዚህ ከቤተሰብ ወይ ከራሱ ከኤልያስ መልካ ከጓደኞቹ እየተባለ ቢጠቀስ ለሙያውም ክብር መስጠት ሆኖ አየዋለሁ። ለምሳሌ የፍቅሩ ኪዳን የፒያሳ ልጅንስ እና ነሳ ካስታወሳቸው እያንዳንዱ ፎቶዋቸው ላይ ምንጮቻቸውን በኋላ ላይ እንደ ሪፈረንስ አድርገው ይገልጻሉ። እንደዛ ነው ፕሮፌሽናሊዝም መሆን ያለበት ብዬ እኔ የጸና አቋም አለኝ። ሌላ በእኔ አተያይ ርዕሱ በጣም ረዥም ነው። የከተማው መናኝ ኤልያስ መልካ አቀናባሪ፣ ፕሮዲውሰር፣ የግጥምና ዜማ ደራሲ። እንግዲህ ይሄ ነው ፊት ለፊት ላይ ያለው። ለእኔ የከተማው መናኝ በራሱ በጣም አሪፍ ነው። በቃ አሪፍ አርዕስት ነው። ምናልባት መጽሐፉን ለመሸጥ ስሙ መጠቀስ አለበት ከተባለ የከተማው መናኝ ኤልያስ መልካ በቂ ነው። አቀናባሪ፣ ፕሮዲውሰር፣ የግጥምና ዜማ ደራሲ የሚለው ከማንዛዛት ውጪ ሌላ የሚጨምረው ነገር ይኖራል ብዬ አላስብም። ስለሺ ተመራ የዛርገው 20 ደቂቃ እየገባ ነው። ጨርሻለሁ። ሌላ አዶናይ ጌታቸው የሚል እንደ ብዕር ስም ሙሉ ለሙሉ ስማቸውን በትክክል የሚጠቀመው ጸሐፊው አሪፍ ነው። አንድ ቦታ ላይ ግን አዶናይ ጌታቸው የሚባለውን ስለ ኤልያስ የፍቅር ታሪክ ሲያወራ ስሜ አይጠቀስ ያለ መረጃ ሰጪ ብሎ ስሙ መቀየሩን በፉትኖት ያወራል። ወረድ ብሎ ግን የ2006 እንቁጣጣሽን የኤልያስ ስቱዲዮ ውስጥ ቤተሰቦቹ ለማክበር ሲመጡ ይሄው ስሙ የተቀየረ ሰው ቤተሰቦቹን ሊሸኛቸው ሄደ ብሎ ይጠቅሳል። እና የዚህን ሰውዬ ማንነት ለማወቅ የሚጓጓ ሰው ለማወቅ ያን ያህል የሚያስቸግር አይመስለኝም። ብዙ ሚዲያዎች ላይ የምንጠቀመው አይነት ቀሽም የመረጃ የመደበቅ አይነት ነገር ነው። ብዙም ኢንተረስትድ የሆነ ሰው ማንነቱን ማወቅ አይከብደውም። የቃላት ግድፈት ያን ያህል ብዙ አላየውበትም። ነገር ግን አልፎ አልፎ የሚጎረብጡ ነገሮች አሉ። ለምሳሌ ይቅርታ ለማለት ቅርታ፣ ያኘኩትን የሚለውን ያኩትን የሚል አለ። የቤተ ክርስቲያናዊ አበርክቶች የሚለውን ቤተ ክርስቲያዊ የሚል እንደዚህ አይነት ነገሮች አልፎ አልፎ ተመልክቻለሁ። በተረፈ መጽሐፉ እጅግ በጣም መሳጭ እና ሊነበብ የሚገባው ነው። ተጨማሪ ኩዊክ ፋክቶችን በኋላ ጊዜ ካገኘው ጨምራለሁ። እሺ፣ ስለሺ ዳዊት። እሺ፣ ሜቢ እንደ መነሻ ለመጥቀስ ያለ ምናልባት ከዚህ ሁለተኛ ሰው ይመስለኛል የሙዚቃ ሰው ስንወያይ እዚህ እና ልክ አንድ መጽሐፍ በዚህ መልኩ ፍልስፍናዊ በሆነ መንገድ ተጽፎለት ወይ ለመነጋገር ለመወያየትም የሚያበቃ የሙዚቃም የትኛውም አይነት የጥበብ ሰው በድፍረትም መናገርም ከሆነ መደምደምም ከሆነ እዚህ እንትን ኤልያስ መልካ ነው ብዬ አስባለሁ። ከዚህ በፊት ጥላሁን ገሰሰ እንደተነጋገርን አውቃለሁ፣ ግን ጥላሁንን በጣም እንዲሁም ታሪኩንም በጣም እንዲነበብም እንትን እንዲልም ለመነጋገርም እንዲበቃ ያደረገው የዘከሪያ አጻጻፍ መንገዱም የመጽሐፉ ማማር ይመስላል። እና ልክ በዚህ ልክ አንድ ሰውን ወይ የሙዚቃ የጥበብ ሰውን ሰዎች እንዲነጋገሩበት ወይ ፍልስፍና አለው ወይ ህይወት አለው ወይ እንደው ዝም ብሎ ከዚህ ተነስቶ እዚህ ሄደ ከሚል ህይወት ታሪክ በዘለለ ህይወቱ ውስጥ ምን ሰርቶ ምን ነግሮን አላለፈ ብለን ወደ በኋላ በመጣበትም እንትን ልንከራከርበት ምንችለው ብቸኛው የጥበብ ሰው ትልቅ ድፍረት ሊሆን ይችላል ሲመስለኝ ኤልያስ መልካ ነው። እና ይሄ ማን ነው የትኛው ማዕረግም ያደረገው ነገር ልክ እንደውም በሚመጥነው ልክ ፍልስፍና የሀሳቦቹ የተተነተኑበት መንገድ የተደከመበት የተሄደበት መንገድ በጣም በሚገርም ሁኔታ ኤልያስን ለማወቅ ለመረዳት በሚያስችል በዛ ልክ ነው እያስባለሁ። እና የመጽሐፉ ቅርጽ መግቢያው ከውልደቱ ከኤልያስ ውልደትና እድገት አብነት አካባቢ እንዴት እንደው ልጅነቱ በትንሹም ቢሆን ከዛ ይጀምራል፣ ሲያልቅም ደግሞ ህይወቱ ላይ ነው የሚጨርሰው። እና ኤልያስ እንደ ሰው እንደ ተራ እንደ ማንኛውም ኖሮ እንዳለፈ ሰው እንደ አንድም እንደዛ አድርገን እንድናየው ከህመሙ ጋርም ከልጅነቱ ጋር ልጅነቱ እስከ ሙዚቃ እንዴት እንደመጣበት እንዴት ልጅነቱ አንድ አብነት አካባቢ ተወልደ አዲስ አበባ ያደገ አዲስ አበባ ልጅ እንዴት ኖሯል፣ ምን ይወድ ነበረ፣ ምን አይነት ለምሳሌ ዝም ብሎ ይሄ ፓፒላቭ የሚባለው አለ አይደል፣ ሃይስኩል ላይ እንደዚህ ይወድ ነበር፣ እንደዚህ አይነት ታሪኮች ልክ ሰው የሚሉ
عارك عندنا الناس ويلي عشان دايرك ابنه عدرجو كذا سيالك ام دمو لك ما مقر ك لك كان بريه وتنتو مقر كسر لفونه قرقرم عبرنا عندنا الفارقون يسافونا سامحوا بزي لك كذا بما حاولوا لهم يعلوت كتلاقيو فلسفنا انزار بتم كابزوينت مين اللي انت ما نشعر جواز انت نالو قالت اساساتكم ديكونستراكشن بلو هي الياسن كما يمطابت النجر አብዮት አይዩ ነው እሱ ከበራሱ መንገድ በሙዚቃ መንገድ ያፈራረሰው ነገር አለ ይላልና ከምንም በላይ ደግሞ ትልቁን እንደው ኤልያስ እንድንረዳም የሚያረጋን ወይ ደግሞ የሚያስማማንም ጉዳይ እሱ ይመስለኛል ከዚህ ፊት አንድ ጊዜ ካንድ ጓደኛ ጋር ስናወራ አማርኛ ሙዚቃ ተሰማምና ለምን ድሮ ማተሰየው ስላት አማርኛ ሙዚቃ የሴትና የወንድ ፍቅር ብቻ ነውና ለክ ስለ ህይወት አይዘፈንም ብዙ ጊዜ ምናን ብላኝ እንትና አላልኩትም ነበር ሳት ዲፌንድ ማድረግ አልቻልኩምና ታስበው አሁን የሚጠቀሱ ምን ወዳቸው ታብሎ ሙዚቃዎችም ሲጠቀስ አብዛኛው እነተም ደግሞ ላይክ በብዛት እጁ ይሄ የፍቅር ሙዚቃዎች ናቸው ላይክ ጥሩም ሆነ መጥፎ ተለያየንም ምንም ምንም ይባልና እንደውም አንድ ጊዜ ደግሞ እንዲው አሌክስ አብርሃም ኢትዮጵያ ሙዚቃዎች ላይክ አብዛኛው እጅ እንትን ሀሜት ነው ብሎ ነበርና ብሎ በጣም ብዙ እንትን ብሎ ነበር ሰዎች እንዲ ሲሉ ሰማን እንዲያሉን እንዲያወሩብን ምናምን ነው ይል ነበርና ልክ ይሄኛውን ነገር ይሄን ክስ የደመሰሰ እንደውም አንድ ጊዜ ሰርጸም ይመስለኛል ኤልያስ መልካ የትውልዱን ክስ የሰረዘ ሰው ነው ብሏል ምን ነገር አነበብኩ መሰለኝና ልክ በዚህ መልኩ የሆነ የሚወቀስ ትውልድ ወይ የሚከሰስ ትውልድ እንዳይሆን አድርጉ የትውልድ ዳይ የሰረዘ ሰው ነው በያስባል መጣፉ ላይ የተጠቀሱ እንትኖች አሉ በተለይ ደግሞ የዘሪቱ የዮብ አልበም ሳቱ ሳት የሉል ኃይሉ በጣም እንደው ወደም ያልተነገረም maybe እዚህ ውስጥ ከተቻለ እንደውም አውታር ላይ ዛሬ የተወሰኑ ሰዎች አንድ 10 ሰዎች 20 ሰዎች እዛ ላይ ሄደው ቢገዙት ራሱ ለኤልያስም ለእንትንም ክብር ሰው ለምሳሌ የሱ አልበም የጌታን ልጅ እና የመሰሉ ፋንታውን አልበም እነዚህ አምስቱ አልበሞች ለኔ በይሄ እንትን ከንትን በሆነ በዘለለ ከፍቅር በዘለለ ወይ ደግሞ የህይወትንም የሌሎችንም ነገሮች ኤልያስ ፍልስፍናዎችን ምናገኝባቸው በጣም ከፍ ብለ ተሰቀሉ አልበሞች ናቸውና እነዚህ ስናገኝ ነው አሁን እኔ መጽሐፉን ወይ ደግሞ ዚም ስንመጣ ለውይይትም የሚቀርበው ለመነጋገርም የሚያበቃን ኤልያስን ኤልያስ መሰኙት ህይወትን ወይ ደግሞ ዘፈንን እሱም መዝሙር ነው የሚለው መጽሐፉ ላይም እንደውም በደንብ ባሪፉ ተተንተናል ለምን መዝሙር እንደሚባል ወይ ደግሞ ኤልያስን በዘፈን የቤሪ አልበም ላይ በዘፈን ማዘመር የሚለው ነገር እንት የሚለው ለምን እንደሆነ ምን ረዳው ልክ እነዚህ አልበሞችና ያዙትን ኮንተንት የሰራበትን የግጥም እንትኑና እነሱን አስበን ኤልያስ ኡነትም በቃ ይሄ ምንድነው የዘመኑ ልደ የሰረዘነ ሰው ነው እንድናደርገናልና ሜቢ ለምሳሌ ከእንትኑ ምንድነው ስራዎቹ ላይ በደንብ አሁን እንትና ማን ነው ማረግ የደበት እንትና አለ አትሊክ ፐርስፔክቲቭዎቹ ነው ስለ በጣም ቲሞች ምንድነው ከአንድ ዘፈን ተሻገሩ ይሄዱ እና ሊነገሩ ልንወያይባቸው ልክ እንደ አንድ የጥበብ ሰው ሰርቶ አልፎ ከዛ ለክርክራው ለምሳሌ መጽሐፍት ላይ እዚህ እንደምናደርገው መደረግ የሚችሉ ስራዎችን ሰርቶ አልፎ አሁን አንደኛው በጣም ይገርመኝ እሱም እንደውም ማረግን በደንብ አርጎ ያስቀመጠው እንትን አለ የሉል ኃይሉ እንትን ላይ አገር ማለት ሰው ነው የሚል አይነት ነገርና እንደው ግጥሙን በደንብ እንደዚህ ስለማላስተውሶ ሐሳቡ ምንድነው በቃ ከለጣናና ለእንትን ምንም ማለክሰበት ወይ ደግሞ እንትን ምልበት የለም አንቺ ነሽ ነፍሴ አንቺ ነሽ እንትን የሚለው አንቺ ነሽ አካል ያ አገር ማለት አንቺ ነሽ የሚል ሐሳብ ያስቀምጣላ የሚያስቀምጥበት መንገድ ትንሽ ተጋፊና ደፋር ነው ይመስላል የተለመደ ኦሬዲ የመጣ የወረደ እንትን ስላለ እንደው እመየ ኢትዮጵያ እንደው ይመርልሽ ሰብሉ አውድማው ጎተራው ይሁንልሽ ሙሉ አይት ከሚል ሙዚቃ ተሻግሮ መጥቶ ለክ አንድ ለምንድነው ለጤና ለጣናና ለእንትን ምንድነው ለጣና ሃይቁ ማዜማው ወይ ደግሞ ለመሬቱ እና አፈር ወንደን እንዴት እንሞታለን ይላል እና ሰውን ነው እንጂ እንትን ማለት ምንድነው ሰውን ነው ማፍቀር ሰውን መውደድም ይላልና ለምሳሌ ምንድነው አገር ማለት ተብሎ ለሚተነተነበት እንትን በጣም ይሄ እንደው በቃ የሉል ኃይሉ እንደውም አልበሙ ብዙም የተሰማ ይመስለኝምና ልክ በዚህ መንገር ላይ ያየው ሰው በዚህ መንገር ለመጣ ሰው ልክ በዚህ መንገር ነገሩን አፕሮች ለሚያደርግ ሰው በጣም የሚገርም የግጥም እንትን ነው እዛ በተለይ የሉል ኃይሉ ሙሉ አልበም ኤልያስም ወይ ማረግን በማይከደው መልኩ እንትን ይላል ምንድነው ስሙ በፊት የሰራቸው ልክ ከአዮብ አልበም በኋላ በተለይ ህይወቱን እሱ እንደሚለው በቃሉን የጌታን ቃል በማወቅ ተቀየረ ከሚለው ጊዜ ጀምሮ የሚሰራቸው እንትኖች ኮንተንቶች ኢቭን የፍቅር ዘፈኖቹ መነጋገር እሱ ለምሳሌ
አሁን ሴቶች ሪፕሬዘንት የሚደረጉበት ወይ ደግሞ ነገሮች እንት የሚሉበት የዚህ መጽሐፍ ላይ ያለው ለምሳሌ የማን ነው ስሙ የዮብ ደብዘሻጋለትሻቸው የሚለው አሁን እሱ አሁን በጣም በቃ በጣም ፓወርፉል የሆነ ፍቅር የሚገለጽበት ከነበረው ይሄ ያፍንጫሻ ወራረደ የቆመተሽ መርዘም እንደዚህ እንትን ምንድነው እንትን ወገብሽ ምናምን ከሚል መጥቶ ልክ ምንድነው ደብዘሻጋለትሻቸው ሌሎች ሰዎች እንትን ምንድነው ሌሎች ሴቶች ወይ ደግሞ ሲነግሩ ይሰምቻለ ባንቺ ለምን እንተናልኩና ብሎ በቃ ደብዘሽ ለኪ የውስጥ ወተን ከዛም በላይ ደግሞ አሁን መልክሽ አይበልጥሽም የሚለውን የጌታ ያን ላይ አልበም ላይ አሁን እንትኑ ምንድነው መልክሽ አይበልጥሽም የሚለው ዘፈን እኔ ምናልባት ከዛ በፊት የነ በነ ማህሙድ አህመድን እና በነ ጥላሁን አምሳሉ እንትን ሲገለጽ ምናምን እናቃለን ወይ ሰው ሲገባበዙ ምናምን የተኛቸው ሙዚቃ ይሄን በደፍረት ነው የምናገረው ይንም እዚህ ጋር የሚደርሱ አይመስለኝም ሰው አንድ ከሰውዬ ከመሆኑ አንፃር ሁለተኛ ደግሞ ኢቨን እንደ ዘፈን ግጥም አይደለም ከዚህ ፊት አንድ ጓደኛ ነው እንደ ግጥሙላ አንብቦት እንትን ብሎ ነበር ተረኮት አሰምቶ የነበረና እንደ ግጥሙ ተቀምጦ ግጥሙ ተሰጥቶ ሲነበብ ራሱ ልክ እንደ ሙዚቃ ግጥም አይቀልም ወይ ደግሞ ተራ አይሆንም ወይ ዜማ ስላልገባለት ነገሩ ይሄ የግጥሙን እንትን ሴንስ ወይ ግጥሙን ጣዕም አያጠፋውምና መልክሽ አይበልጥሽም አሁን እንጃ ለተአምር የቀረበ እንትን ነው ለሴቶች ለሪፕሬዘንቴሽንም ለፍቅር ገለጻም ለምንም እና አሁን የጌት ያን አለ ያልበሞች እሱ አለና ልክ በዚህ መንገድ ተሻጋሪ ሆኖ መንገዶች የማይደበዝዙ እና ደግሞ በምንም መልኩ ልክ ይሄ አሁን እንደምናረጋው ልንወያይባቸው ምን ይችላልቸው ነገሮች ሰጥቶ ነው ይላልና ሌላው ለምሳሌ እሱ አንድ ሰሞኑን እንደውም ኢንተርኔት ላይ ሲዟዟር ያየሁት እንደነበረ ስለ ምንድነው ስለ ሳይንስ ምናምን ያለው ትንሽ ኤሊያስ በኋላ በመጣበት መንገድ በሳይንስ ጉዳይ ትንሽ ሲኒካል የሚባለው ደግሞ ትንሽ ተጠራጣሪና እንትን ሪላክተንት የሆነ ሰው ነውና መጀመሪያው እንትን ይሄ ነገር በደንብ ፈጥ ወጣው የኤሊያስ መልካ አሚን ከርታ የሃይሌ ሩት እንደ ላይ ይሄ ከዝንጀሮ መጣ አትበሉኝ አይት ነገርና እዛ ላይ የተነሳው ሐሳብ ነበርና አንድ ለምሳሌ በመጽሐፍ የዓለም የወርልድ ቪውን ከመጽሐፍ ቅዱስ ለሚያነሳ ሰው ወይ ደግሞ የወርልድ ለክ የዓለም ምልከታውን ከሃይማኖት ለሚያይ ሰው ከዛ የተሻለ ወይ ደግሞ በጥበብ መንገድ በዛ ልክ የሚቀርብ አርጊመንት ሊቀርብ ይችላል እኔ ያለስማማህበት ግን የዛን ያለ እንትን ከዛ ጌታ ያን ላይ የጌታ ያን ላይ ዘፈን ላይ አንድ እንትን አለ ምንድነው ሲጀምር ራሱ ምራባያን እንደሚሉት ምናምን ብሎ የሜትሮሎጂ ዘገባ በቀጣይ ሳምንት የሚጠበቀው እንደዚህና ብሎ ሰማይ ላይ አለ ስላሉን ምናምነው ሳተላይት ምናም ያለ ይከተላልና እዛ ዘፈን ላይ ነገሮችን ልክ እንደዚህ አይተውጣ ለምሳሌ ሰምሃው በትምህርት ጥቅሶቹና ኮንስፓይረሲ ቲዮሪዎችን ልክ እንደዚህ አይተውን ሲገዝፉ የነበረ የተለመደ የክርክር መንገዶች ደግሞ ይሄ ከሳይንስ ጋር ብዙ ግጭት ያላቸው ሰዎች የሚሄዱበት ክርክር ይሄ ልክ የንጹህ ሆነ እንትን ኢንተሌክቹዋል ሪገር ሚጎድለው እንደገና ደግሞ ዝም ብሎ አየር ላይ ተንጠለጠለ እንት ነውና ሲነቀስም ወይ ደግሞ ሲነገር አሁን ይሄ ለምን ተቀበላችሁ ሲባል በኤልያስ ልክ ኤልያስ ባስቀመጠው ዛ እነዚህ ዘፈኖች ላይ አሁን ያልኩ ዛልኩ ዘፈን ላይ ባስቀመጠው ልክ እንትን አይደለም ልክ ውበት አይኖራቸውምና ልክ እንደዚህ ነገሮች ያስቀመጠበት የሚያይበት መንገድም ከነዚህ ነገሮች ሲነሳም በጣም በሚገርም ሁኔታ ይሄ ምንድነው ኮንቪንሲንግ በሆነ መንገድና ሊሻገር ለነጋገርበት በሚችለው ልክ ነው የሚሆነው ሌላው እንትን ያለኝ መጽሐፉ ላይም ተነስተው በደንብ ያወያይ የሚችለው ነገር ከአሁን ከሃይማኖት ጋር ያለው ነገር ኤልያስ ቅድም እንደተባለው መጽሐፍ ቅዱስና መጽሐፍ ቅዱስን ሳይከለ ሳይበረዝ እንዳለ በቁመናው ሳይተረጎም ምንም ሳይል ለሰዎች ክርስቶስ ቃሉን ለመናገር ሌላ ትርጉም ወይ ደግሞ ሌላ እንትን ረጅም መንገድ ያስፈልጋቸው ብሎ የሚያምን ሰው ስለነበረ ልክ በዛ ልክ የተቀመጡ ነገሮች አሉ ለምሳሌ ዘፈኖቹ ላይ በስርዓት ከአንዳንድ ቦታ ከመጽሐፍ ቅዱስ ትምህርቶቹን አሁን እሱ በሚለው ይሄ የሚቱን ምንድነው ሚቶኪናዊ መሰለ የሚለው ባልሳሳት ቆየው ካነበኩት የዛሬ አመት ከመናምን ያነበኩትና በዛ መልኩ ምንድነው ተእምርቱን ወይ ደግሞ በእኛ አማርኛ ትርጉም ተእምርቱን ወስዶ እንት የሚያስተምርባቸው ሃይማኖት እንትኖች አሉና ብዙ በተለይ ደግሞ የሉላ ሄሉ ዘፈን ላይ አልበም ላይ ያለው አሁን ስለ ንሳ መግባት ወይ ደግሞ እንዳይረፍድብህ አይነት ነገር የሚል ልክ እንደዛ አይነቶች ነው አሉ የማን ቤሪ አልበም ላይ እንደገና ደግሞ አሁን መጨረሻውም ደግሞ ያው ቀደም የተከሰው የመሰሉ ፋንታውን አልበም ላይ ተመሰይ መንፈሳዊ ይዘት ያላቸው
ሙዚቃዎች አሉና እነሱን አፕሮች የሚያደርግበት መንገድ እንዲያውም እኔ መጀመሪያ ይሄ ስለ ኢልያስ ሃይሞተኝነት ሃይሞተኛ ነው ሲባል ሰማ ከዮናስ ጎርፌ ቤታጠው ቤተኛ ከመጽሐፍ ጋር ይስማማል ብዬ ነበርና እንዲያውም አንድ መጽሐፉ ላይ እንደሚጠቅሰው ዮናስ ጎርፌ መጽሐፉ ከወጣ በኋላ ደውሎ ለሰዓታት ተከራክረው ነበር የሚልና ያው ዮናስ ሜቢ ዮናስ ጎርፌ እንትን መጽሐፍ ቅዱስ ዘፈን ኃጢያት ነው አይደለም ዘፋኝነት እንዴትኛውም ሙያ ነው እና ሊከበር ይገባልና ግን ደግሞ ስንቀርበው ለምሳሌ በሚያስተላልፈው ይዘት በግጥሙ ምን ተባለ ምን ተነገረ የሚለው ነገር ይዘት ኃጢያት ነው ወይስ አይደለም የሚለው ነገር በዛን የሚበየነው ሚል ነው ኤልያስ ደግሞ አይ በቃ እንዴው ዘፈን ኃጢያት ነው ስለተባለ የመጀመሪያው ያማርኛ ትርጉም እሱን ሜቢ ቤታጠው ቤተኛን ሰዎች ቢያነቡት ይረዱታልና በዛ መልኩ ነው የሚለውና ግን እንደዚህ ብሎ ዝም አይልም በተለይ ደግሞ የሉላ ሄሉ እንት ላይ በጣም ተጋፊ ሌላ ማይሆኑት ወይ ደግሞ እንደው እንት ማለት ከፈለ ለኦርቶዶክስ ሃይማኖት እንትኖች በጣም ተጋፊ የሚባል እንደው አንድ ቦታ ላይ ለምሳሌ አባታት በሉ የሚል የመጽሐፍ ቅዱስ ማቴዎስ ላይ መሰኛል ባልሳሳትና ከፈጠራቸው ሌላ አባት የላቸውምና እንት ምንድነው አባታት በሉ የሚለውን ፍጥሩን አባስ እንል አመት እኮ ጫረ የሚለውን እንደው አንድ ቦታ ላይ ቴዲ አፍሮ እንትን ብሎት ነው እንጂ አስቀንሶት ነው እንጂ ቄሱን ቄስ አባስን ሊ መስለኛል ተብሎ እና ልክ በዚህ መንግሉ ቮይስ ያርግ ያልተለመደ ይሄ ምንድነው አሁን እንደዚህ ክርክሮች ወይ ደግሞ በሙዚቃ በዘፈን እንደዚህ መልክቶችን ማምጣት ወይ ደግሞ ያመኑበትን ሰዎች በስርዓት ያመኑበትን የሚኖሩትን ህይወት በዚህ ልኩ ልክ በጣም ተሻጋሪ ሆነ ምናልባት ተጋፊነቱን ያልጠለው ደስ መነጋገርም ስላለብን የትኛው ምሹ ቢሆን ልክ በዚህ አይነት በጥበብ መንገድ ሲሆን አንድ ይለዝባል ነገሩ ይሄ ኢሞሽናል ይሄ ሆስቲሊቲው ይቀንሳልና ሆስታይል ባልሆነ መንገድ ልክ እንደዚህ ይሄ ሃይማኖታዊ የሆኑ ነገሮችን ግን ጠቅሎ አምጥቶ ሲሰጠን እንዳልኩት ነው ለምሳሌ እሱ አሁን ኮንቨርሴሽኑ እስከዛሬ ያርገነው ምናቀም አይመስለኝም እንዴት እንደዚህ ይላል ወይ ደግሞ ኤልያስ እንዴት እንደዚህ ያለ ወይ ኤልያስ እንደዚህ ይላል ከቱ ለማንም ይሄ አሁን የሱ ሃይማኖት ለሚነሳው ሰይፍ ለማንም ይራራ ስላልሆነ ማለት ነው ኤልያስ ስለሆነ እና ኤልያስ ያስቀመጠበት መንገድ ጠባባዊ መንገዱ ሜቢ ልክ ይሄ አፕሮች ያደረገበት መንገድ ለመመለስም እንዲከብድ አድርጎ ስላደረገው ሊሆን ይችላል አላቀምና በዚህ በእነዚህ መልኩ ኤልያስ አሁን አልበሙም ስራዎቹ በዚህ ልክ ሰዎች ፍልስፍና አንስተው ኤልያስ ዘፈንኮ እንደዚህ ፍልስፍና ነው ለማለት ምን ይችላል ሰዎች አሉት ለንደፈር ልክ በዚህ መልኩ እንነጋገርበት ከኤልያስና ከኤልያስ ውጪ ማንንም አላቀም ሜቢ ካለት ታረማል ነው ግን ያለም አይመስለኝምና በዚህ ልክ ስለሆነ መጽሐፍ እንደው እሱም በሱ ሀምብልነት በሱ እንትን የሚፈልገው አይመስለኝም በህይወት ቢኖር ኖሮና ግን ትልቅ ነገር ነው የሰጠን ማነው ማረግና ሜቢ አሁን እኔ አሁን ለዚህ ኤልያስ ከሙዚቃና ኤልያስ ደግሞ ልክ እንደ ሐሳብ ለቱም እኔ ሐሳብ ሰው ነኝ የሙዚቃ ሰው አይደለም ሜቢ በኋላ እና አብርሃም ነን ስለ ሙዚቃዎቹ ኮሜንት ሊያደርጉበት ይችላሉ ግን እንደ ሐሳብና እንደ ግለሰብ ደግሞ ራሱን በዘፈኖቹ ሐሳቡን በዘፈኖቹ ገልጦ እንደሄደ ሰው አንዳንድ በጣም እንዴት ነው በዘፈኖቹ ሰማቸው አንዴ ይሄ ነገር እናም ቢየ እንትመለበት ለምሳሌ አሁን የሳይንስ እንደው በተመሰጠ ጥቅስ ውስጥ ላስቀምጥና ጠለነቱ ትንሽ ይጋፋል ሜቢ እኔ እንደማረግ መጽሐፉ ላይ ኤልያስ እንደውም ሳይንቲስት ነው የማለት ድምዳሜት ነገር አይመጣልና አንድም በኋላም ከመጽሐፉ ጋር ኢሹም ያለብኝ አንድም እሱ ነውና እንደሚል ሰው ትንሽ እንዳልኩት ነው ለምሳሌ አንድ ቦታ ላይ በፉትኖት ተደርጎ መታለፉ ጥሩ ነው ግን ኤልያስ ምድር ጠፍጣፋናት ብሎ እንደሚያምን ዮናስ ገሩፌ ነግሮኛል ምናምን ይላልና አገረት ለክ የሆነ አንድ ሃይሞተኛ ለሆነ ሰው እንዴት አፕሮች ሊያደርገው እንደሚችል ቀድም ያልኩት የጌቲያን ላይ ዘፈን ሌሎቹም ይሄ ሳይንስ ለምሳሌ ሳይንስን ተጠራጣሪነት አይ ቲንክ የሆነ ሰም ካይንድ ኦፍ ድንበር ሊኖረው የሚችል ይመስለኛል ወይ ደግሞ መከራከሩም ምክንያቱም የሳይንስ ወይ ደግሞ ሳይንሳዊ የሆኑ ነገሮች የራሳቸው መንገድና ቦታ ስላላቸው ለምሳሌ ኤልያስ አስትሮኖሚ እሱንና አርኪኦሎጂን በጣም ነው የሚቃወመው ይላልና የአስትሮኖሚ እንኳን እንትን ዘፈኑም ላይ እንደዛ ይላልና ይሄ ሳይንስ ጠልነት ልክ ቱ ዘ ፖይንት ኦፍ ምድር ጠፍጣፋናት ማለት ትንሽ ምናምን እንትን ብሎ ይነበር ይሄ ላይክ ጎተት አድርጎ ይነበረና እሱ ላይክ ሜቢ መጽሐፉ ላይ ያሉኝ እንዳልኩት በጣም የተለፋበት መጽሐፍ እንደሆነ ያስታውቃል የሄደባቸው ንባቡ ራሱ ለማስፋት አስተውሳለሁ ሪፈረንሶች ብሎ ይጠቅሳቸው እንደው እኔ ራሴ በእንትን ከምል አሁን ለምሳሌ ኤልያስን ይሁት እንደተጋድሎ አስቦ ሚቶሎጂካል በሆነ አይት ነገር ልክ አፕሮች አርጎት ከቴድሮስ ገብሬ መጽሐፍ ይመስለኛል በአይነ ዲስፕሊናዊ ንባብ የሚለውና በዛ መልኩ ኤልያስ ተጋዳሊ ነው ወይ ደግሞ የመንፈሳዊ ወተኛ ነው ብሎ ሲያስቀምጥ እንዲሁ ዝም ብሎ
كيتم ممتطو سيهول لك بزايد المنجد deconstruction استنو سيلم من دزاو بتام السايم الكو نا اندازين دازي هيدو ناقن عندان دي عند بوتا لا استصالو نا ماستوشا زاري كنتم هون كيونا ريكا بشيت ساوتاو ياسكوت ماستوشا نبر مسعفو لينا سابات قد سمولو سلا ايتوبيا تمرتنا سلا غر مسلتا سابات قد سمولو like without even mentioning لياس ملكا عندن بوتا like የጻፍኩት ማስታወሻ እንደም ራምብል ያረጋል ነው የሚል ነውና ሰባት ገጽ በሙሉ ይሄዳል እንትን ለማለት እና አንዳንድ ሲመስለኝ ቃይ ከነባቡም ከመብዛት አንጻር ወይ ደግሞ መሰብሰብ ካለመቻሉ እኔ አላቀም አርቶቱን ማን እንደሰራው እርግጠኛ አይደለሁም ግን ፕሮባብሊ ሙዚቃ ያሉ ሰዎች ላይ አርቶቱ ተሰርቶ ከሆነ የመጽሐፍ ቅርጽ የሚያዝ ነገር ይጎሏል ለምሳሌ የቴዲ አፍሮ ኢንተርቪው መግባቱ ሬሌቫንሱ አልታየኝም እኔ ይሄን ያልከቱም እዛው ኢንተርቪው ላይ ራሱ ማች ሞረንትን እሺ እንትን ሲል የነበረው ላይቱን ሲሰጥ የነበረው ለቴዲ አፍሮ ነው እንጂ ለሌላ ያስመልካል ነበር ይሄን ያለም ደግሞ ነሰሰሪ ቴዲ አፍሮ መሆኑ እናቃለን ወይ ቴዲ አፍሮ ነው ግን ይሄን ያልከ ኤልያስ ህይወት ጋር ወይ ደግሞ ኤልያስ እንትን ላይ እኔ ጌታ እንደለይ ኢንተርቪው ቢደረግ እመርጣለሁ እነት ለማናገር ምክንያቱም ጌታ እንደለይ ወይ በድምጹም ወይ ከሜቢ ከዛ ፊት በጫወታቸው ሙዚቃዎች probably on ከባህል ሙዚቃኛ አይተ ነገር የሚጎራበት ድምጽ እናንተ ነው ያለው ልክ የዛ አይነት ሁለቱን አልበም በተለይ ሁለተኛው አልበም መልክሻ ይልጥሽ የሚለው አልበም ለክ ሰርቶታል ማለት ይችላል የማን ነው ሰው ጌታን ላይ ግጥሙም ዘመኑን ተስለሚና ጌት ማን ነው ጌቴም ያው ግጥም ይጽፋል ግን አልበሙ ላይ ያሉት ባለሳሳት ኤልያስ መልካ ግጥሞች ናቸውና ልክ የቴዲ አፍሮ ያው እዛ መጽሐፍ ማለት ሁለተኛው ምራፍ ይመስለኛል ሜቢ መጨረሻ ላይ ገብቶ ቢሆንም እናም እረዳለውና መግባቱ እንትን አላለኝ ስለ ኤልያስ ወልደት ለመጻፍ የደርግ እንትንን የደርጉ ሰው ማን ነው ስማቸው አጥናፉ አባተን ሪፈረንስ ለመጠቀም ይገባ አብዮተኛ ነው ለማለት ነበር የመጣውና ሜቢ አሁን ከታሪክ አረዳድ እንትን ለማለትም ሪፈር ለማድረግ እንደተቀመጣቃለውና ፖይንቱ በሚጠፋ መልኩ የደርጓ እንትን መስራች የነበሩት አጥናፉ አባተን በሞቱ በ28ኛው ቀን ኤልያስ መልካ ተወለደ ሚል ነገር ፖይንት ቤክ ለማድረግና አጥናፉ አባተ አብዮተኛ ናቸው ለማለት የሳቸውን የደርግ እንትንም ኢንተርቪው ታሪካቸውን ኢንተርቪውንም ከት እንዳገኛይት ነገርና ይገባልና አሁንም ቅድም ዳልኩት አንደኛ አጥናፉ አባተ በደርግ ውስጥ የነበራቸው ሮል በተለይ ልክ አራተኛ ክፍለ ጦር ላይ ከመሳሳሰብ በዘለለ ከዛ በኋላ የነበራቸው ልክ ከመጀመሪያው ስብሰባ በኋላ በመንግስቱ ኃይለ ማርያም ተነጥቀው ይኖሩ ሰው ናቸውና ልክ ያብይቶኛነታቸውና የተሰጣቸው ኢቭን እዚህ መጽሐፍ ላይ ራሱ የተሰጣው እንትን ቦታና ከኤልያስ ጋር ኮሬሌት ለተደረገበት መንገድ ትንሽ ይጎረብጣል እና ሜቢ እንደመጨረሻ ኮመንት መጽሐፉ ልክ ባዮግራፊካል በሆነ ወይ ደግሞ ኤልያስን ባዮግራፊ ወይ ደግሞ የኤልያስ የጥናት በኤልያስ ጉዳይ ላይ ተሰራ ጥናት ጽሑፍ ነው የሚለው ሁለቱም ቦታ ያለ እሺ አማካይ ቦታ ላይ ያለ መጽሐፍ ነው ቀደም እንዳልኩት ኤልያስን እስከ ፍቅር ጓደኛው እስከ ህይወቱ ምን ይመስላል ህይወቱ ልጅነቱ ምን ይመስላል እንዴት ነበር ከሚል ጀምሮ ቀደም ባነሳሁት መንገድ በፍልስፍናው የሆኑ እንትኖች እይታዎች ስራዎቹ እስከ መተንተን ድረስ ከዛ ተመልሶ ህይወቱ ነው ይገባልና በነዚህ መሃል ሰውየው ለምሳሌ እኔ ማረግን እንደ አንድ ጥናታዊ ጽሑፍ እንደጻፈ ሰው ለተቸው በይሄ ለመጽሐፉን አየውና ሳይ ነገር ልካለለምና ልክ እንደዛ እንዳል ደሞ መልሶ እሺ የሚጽፈው ባዮግራፊ ስለሆነ አንዳንድ ፋክቹዋል የሆኑ ነገሮች እናም ዲሰሳት ይፈቀደለታል ወይ ግራስ ይገባል ይሄን ምለው ደሞ አንዳንዱ ቦታ ላይ ይሄ ጥናታዊ ጽሑፍ የሚመስለው ቦታ ላይ የሱ ባያዝ የሆኑ ነገሮች ለምሳሌ በሃይማኖትም ጭምር ነው ይሄን ምለው ወይ የጻፉን ሃይማኖት እርግጠኛ አይደለም ግን እነሱን ሪፍሌክት በሚያደርጉ መንገድ የተጻፉ ነገሮች አሉ ፋክቹዋሊ ኢንኮሬክት የሆኑ ነገሮች ከቁንጽል ነገሮች የተደረሱ እነዚህን ደግሞ ወይ ምሳሌ ጠቅሶ እንት ማለት ይቻላልና ከቁንጽል የሆኑ እነት የተደረሱ ድምዳሜዎች ከቱም ኤልያስ ያልተናገራቸው ግን ልክ እንትኖቹ እንዲ ለማለት ለኪ ይመስለኛል ወይ ደግሞ ይሆናል ቢሎን መሆን የሚገቡት ነገሮች በጣም ብዙ ቦታ ነው እንደምን ብለው ልክ ይሄ ኮንክሉዥን ልክ ድረስ ከቶስ ወለለበት ስለሆነ ወይ ደግሞ ከእንደ አንድ ጥናታዊ ጽሑፍ ከሆነ በስርዓት ተቀምጦ ይሄ ይሄ ነው ተብሎ መቀመጥ ሲገባው ያሉን ኮንክሉዥንና በተለይ ደግሞ እንዳልኩት ነው ይሄ ባያስ ደው ነው ለምሳሌ የትውልድ ስለ ሞራል ዲከደንስ ሲያወራ አንድ ቦታ ላይ አሁን እየደረስንበት ያለው የብሔርተኞች እንደዚህ ብሔርተኞች እንደዚህ ሰው እንደዚህ መጎተት ባደባባይ መስቀል የተጀመረው ምናምን ሚሉና እንዳልኩት ነው ለምሳሌ ቀደም አሁን ሰባት ገጽ አካይ ስለ ኤልያስ ሳይወራ ቀጠለ ያልኩት ላይ ልክ እንደዚህ ነገሮች አሉትና ነገሩን ከጥናታዊ ጽሑፍነት ወደ ግል ምልከታ ነገር ሪፍሌክሽን ወይ ደግሞ ያ ግል ሪፍሌክሽን ሲሆን ደግሞ ይሄ ጥናታዊ ጽሑፍ መልክ የገቡት ማጣቀሻዎች ምናምን እነሱ ኢሬሌቫንት ይሆናሉ
كاتوم اوبينيونون كونه وايفن باوزر اندزا ما راكونا لك اندزي النغروتش قالو تسو مندنو ساينس غودايم سينسا اندزي تمسا يونو questionable يونو نغروتش لا تمرت سرعاتم سليلوش سليلوشم نغروتشنا መጻፉ የመጻፉ ኢንቴንሽን ባልሆነ ድምዳሜ ውስጥ ገብተው ሜቢ መጻፉን የሚያጠየሙት ነገሮች አሉ በያስባሉ ግን ኦል ኢን ኦል ኤልያስም እንደ ኤልያስ ቀደም ባልኩት መንገድ በዚህ ልክ አሁን እንደዚህ ቁጭ ብለ ለመነጋገርም ያበቃን ብቻኛውና ብቻኛው የጥበብ ሰው ስለሆነ በተለይ ሙዚቃ ላይ እና እንዳልኩ የኛንም መዳ ምናልባት እኔ የኔንም ከኔ ቀድሞ ያላችሁም ልክ አንድ ትውልድ የቀደመም ትውልድ እዳ የሰረዘ ሰው ስለሆነ በአለምንም ጥረጥር ልክ መጻፉ በኤልያስ ጉዳይ ሰዎች ማንበብ ከፈለጉ ስለሰራው በተለይ ደግሞ እንዳልኩት ነው ስራውን ህይወቱና ህይወቱን ስራው ላይ ሪፍሌክት የሚያደርግ ሰው ስለሆነ በምን መልኩ ነበር እነዚህ ነገሮች ይጻፋቸው ለምን ጻፋቸው ከተቱም እንዳልኩት በጣም ፓወርፉል የሆኑ ነገሮች ስለሆኑ ከየት ተነስተው እንደጻፋቸው ለመከራከርም ለመነጋገርም ኢቭን ሙዚቃውንም በቅጡ ለማድመጥ የምር ስራት እንትን ልክ የሚያግዝ መጻፍ ነው በያስባለውና ቲንክ ዩ በጣም እሺ ዳዊት እናመሰግናለን መጥምቁ እሺ አመሰግናለሁ ቀይ ምልክት ስለሚያሳየኝ ድምጽ የማይሰማ ከሆነ ማደር ምልክት ስጠኝ እሺ የከተማው መናኝ የኤልያስ መልካ አቀናባሪ ፕሮዲውሰር የዜማና ግጥም ደራሲ በኤልያስ መልካ ህይወትና ስራዎች ላይ የሚያጠነጥን መጽሐፍ ነው ይናገር ከታች ይታየኛል መጀመሪያ በመጽሐፍ ውስጥ ያየዋቸውን ነገሮች ከመናገሬ በፊት ይናገርን ማመስገን ፈልጋለሁ ምክንያቱም ኤልያስ በኢትዮጵያ ሙዚቃ ውስጥ የነበረውን አስተዋጽኦ ከዛ ደግሞ ህይወቱ በራሱ ከነበረበት ማህበራዊ መሰረት ከዛ ደግሞ ኢቮልቭ አድጎ አርጎ የደረሰበት ሰብእና ፕሮዲውስ ያረጋቸው ነገሮች ለማህበረሰቡ የሰጣቸው ነገሮች በጣም ትርጉም ያላቸው ነገሮች በመሆናቸው ምክንያት የኤልያስን ህይወት ወደ አደባባይ ለማምጣት ስራዎቹን በደንብ እንዲተዋወቁ ለማድረግ ይሄን መጽሐፍ ለመስራት ስላሰበ ስላደረገው በጣም ማመስገን ፈልጋለሁ ኤልያስ ዲዘርቭ ያረጋል ባዮግራፊ ሊጻፍለት ይገባል ብዬ አምናለሁ ምክንያቱም እኔ እንኳን በኔ እድሜ እኔ እንግዲህ በ ሌት 20 ውስጥ ያለው ሰው ነኝ በዚህ እድሜ ውስጥ ምናልባትም ከሰማኋቸው በሰብኮንሺየስሊ በህይወቴ ውስጥ ከሰማኋቸው ከልጅነቴ ጀምሮ ሳድግ ሰፈር ውስጥ ቤት ውስጥ ቲቪ ላይ ሙዚቃ ቤት ሲከፈቱ ማቃቸው ሙዚቃዎች ውስጥ አብዛኛዎቹ የኤልያስ ናቸው እና ሳናውቀው የኛን ትውልድ በደንብ የቀረጸ የሙዚቃ ቴስታችንን በደንብ የለወጠ ሰው ስለሆነ ባዮግራፊ የሚገባው ሰው ስለሆነና ያንንም ለማድረግ ይናገር ስለተነሳ በጣም አመስገን ፈልጋለሁ ከዛ በኋላ ስለ መጽሐፉ አወራለሁ መጽሐፉ ላይ ያየኋቸውን ነገሮች እናገራለሁ መጽሐፉ በዋነኝነት በሶስት ክፍሎች ነው ስትራክቸር የተደረገው ዋዜማ መባቻና ማግስት የሚሉ ማለት ነው እኔ በሶስት ክፍል መዋቀራቸውን ወድጄዋለሁ ጥሩ ነገር ነው ግን መዋቀሩ በደንብ ውስጥ ሲገባ ሲነበብ መጽሐፉ ከውጭ ያለው መዋቀር በደንብ አርቲክሌት አልተደረገም ብዬ አስባለሁ ምክንያቱም አንደኛ ነገር ከስማቸው ጀምሮ ኢትስ አ ካይንድ ኦፍ አናሎጂ እንደ አናሎጂ ነው የሰውን ህይወት ምናልባት በአንድ ቀን ልንመስለው እንችላለን ከጧት ከሚወለድበት ጊዜ ጀምሮ እስከ ማምሻ የህይወት ማምሻና መጨለም ከዚህ ምድር ማለፍን ሪፕረዘንት ሊያደርግልን በሚችል መልኩ እንደ አናሎጂ ልናቀርበው እንችላለን ሲጀመር ከዚህ ዋዜማ ከሚላው ይልቅ ጧት ጀምሮ ቢጀምርና ከዛ ላይ ውሎን እና ማምሻን አርጎ ቢያቀርበው አንደኛ ነገር ከስሙ ጀምሮ ሁለተኛ ነገር የመጀመሪያ ዋዜማ የሚለው ክፍል ውልደቱን ልጅነቱን እድገቱን ከዛ ደግሞ ወደ ሙዚቃ እንዴት ኢንትሮዲውስድ እንደሆነ ከዛ ሙዚቃ ትምህርት ቤት ሄዶ የገጠመውን ነገር ያሳለፈውን ህይወት ከቤተ ክርስቲያን እንዴት ወደ ዓለማዊ ሙዚቃ የሚባለው ኢን ኮቴሽን ዓለማዊ ሙዚቃ የሚለውን በኮቴሽን ያዙልኝ እነኚህን ነገሮች በደንብ ታይምላይን ክሮኖሎጂካል በሚመስል መንገድ በደንብ ፕሬዘንት ያደርጋል ግን ሁለተኛውና ሶስተኛው መባቻና ማግስት የሚለው ላይ በጣም ይቀላቀልብኛል ይሄ
بتايم لاين بجيزي هيوتن هيوتن إلياسن هيوت ميتارك بتمنجدنا هي بتعم فيلوسوفيكال هونو نجر ميتانات نربت منجر لمسالي ستيل بانالوجي يا استيفانوسن نايدك استيفانوسن تاريخ كإلياس جار كومبيري يا رجع ميكارب بتمنجد سلسة روشو ديتيل ميكارب بتمنجر لك تايم لاين ونزلنا ليلا يكومنتري مزافس كمي مثل الرسم على تنو قدم بتوصلنا درجة دايتي تناجرو يتناط أوف بمية مثلنا يعني هو تاريخ بمية مثل ما كلا كلاينات ملكو هلتو بتهلي مترشح عليه لوت ما باشانا ما قسم يلوت كفلوج يتنجر عقده عندنا نبي أرجع لك فلون يهون ساتلي كورت أرجع ولا جيم سات فيلسوفيون بتأم تني لوال كذا دم يهون ساتلي دينجت شيفت أرجع وراهونو سيترك لنا ناقين يالنا سونجر بدم بمساراتنا بربته عنده تمرتو وي هو طول لبتشا عند بارت نوروت إيه لك بتايم لاين بريزنت من أرجون هو طول لبتشا كذا ولا دمو يا سرعوا شو ميتنا تنوبت فلسفة النوع من نسابات بس لا تلاقي يوم هبارة يقول ده وتعمل كذا كتير شو بريزنت ميدا رجو بات كفل لبتشا بيهون ترون أبربيا سوالو لك يعني ترون مثالي لازم مقالته يا مسرق واركا يا علي بيرا يا هو تاريخ يتصف بتمسعف لذي ترو مثالي هنا البياس بعلو عندنا نجار ولا تاني نجار إيه مسعف بتأم ديتيل يهونو إنفورميشن وشارلوت مسعف سل إلياس إنفورميشن وش ميلون بدم بيزولين سل إلياس ماوك لما يفلكسه مور إيه أنالايزد كهونة كومنتري لك إنفورميشن وش لمثالي سل بيته سو سل نبربت بيته كريستيان سل قوادين يوتشو من هل سرا عند سرا انذا انفورميشن او تشالو ادل ستاتستيكالي هونم كوانتيفايد ما يهونو مراجعوچنم بدم ليغنيبت يميشل ديتيلد لمثالي يا موزيكا مساروچ ميتقنباچو ساوند موجولوچ ستوديو است ينبرون سيت اب بمولو انذا انذا زينت نغروچ بدم سو اويرد اندهون ميارق ديتيلد يهونا information in the middle of the day. Because I was like, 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 Kanorabat Mahabarasab, Kanorabat Hagar, na public honu, yadda baba unatoshigar, bedem bita koranye bihonenna, sa wach tarikin, ka, public events gar yaayazu ndihedu edil miset aynet bihon wede sewoch cinqlat beden biligaba ichilal biyasbalu ehe ahunum yeni amelkaket no kezi ift kana bekwacho biografiyochin bemenesat na beden betale biografi mitsafillacho sewoch yaddebabay tetsno yallacho weinem public fayda yallacho sewoch lehunu yenesu sewoch yegil hiwot kemahabersabu ما برسابو كهيدا باتشو مانجدوش كار كتلايا يو أغاد عميوش كما برسابو فلسفة ناقر تايزو بدن ببيتس أف مالت إيه مالت فلسفة ناقر تايزو إني سينس ممت حسال سيون عندان دي إن كونتراستم ليوني شلال وينم دمو إن كونتراري ملوش بتاك آرانيوم ليوني شلال نا بزا مانجد بيتس أف بيوغرافي ترونو بي عمنا لو نا معارك بتو سنة درجة يعني ناقر مكرو تالو بي يسوالو somehow تنش ثلاثة توبينيال تغانوا لكن كولونيلا تنافو أباته قديانا ما يا يا إلياسن مولد أبيوتين أبيوتين يعني أبيوتين مكابر بلو يجمرنا كذا بحالا بتوصلنا درجة إلياس بيتسب كاركترايز ميدرج ميدرج بتن بري بروتستانت من التكتايم هونون بدرج زمن كان برو يعمانوت يمنت ناس عنا تجارب تهذا لمثال إذا أنا سبات مرجاني أنا سال بيا إلياسني بوليتيكا عملك هكذا مثل ما رك أهوني علونا منجست إلياسي تشبت النجار يا كربنا إتو سنو ده زين نجاروش ريليت لما رجى مكرالنا ترو مكرانا of course عندنا نجاروش يكاروتا عندنا نشبت عم ثلاثة طوال عندنا نشدمو مجبات ميشلو عندنا نجاروش يالجا بول نا ترو مكرانو جن بدن بريفايند مهنا بربت بيجامنا له كذا بحالا
የመጀመሪያው ክፍል ላይ ስለ ኤልያስ የሙዚቃ ስራዎች የተወሰነ በተለይም ስለ አገኘሁ ይደግ የሚባል የፕሮቴስታንት እምነት ዘማሪ የሱን ሶስተኛ አልበም ይሰራው አይ ቲንክ የኤልያስ የመጀመሪያ ቀነብር እሱ ይመስለኛል በአልበም ሌቭል እና እሱን ስለ እሱ ሲያወራ ሲምፕሊሲቲ በጣም ኮምፕሌክስ ነገር መሆኑን ኤልያስ ያገኘውን አልበም ካቀናበረ በኋላ በጸጸት እንደሚናገር አንዳንድ በጣም ሄቪ ኮርዶች ለመጠቀም ሲሞክር የፐብሊኩን ጆሮ ማጣቱን አልበሙም ተደማጭ እንዳልሆነ እንዳረገው እና ኢቭን ዘማሪውን ራሱ ይቅርታ መጠየቁን ይነግረናል መጽሐፉ ላይ እና እቺ ሲምፕሊሲቲ ኢዝ ኮምፕሌክስ የምትለውን ሀሳብ ኤልያስ የሚያቀነቅናትን ሀሳብ በደንብ አልተተነተነችም ብዬ አስባለሁ። አልተተነተነችም ማለት ከምን አንጻር ነው? እቺ ፍልስፍና እቺ ፕሪንሲፕል በኤልያስ ስራዎች ውስጥ ያላትን ተጽዕኖ ያህል በደንብ አልተተነተነችም እና በደንብ ክሬቲቭ ፕሮሰሱን ሊያሳየን ይችል ነበር። ኤልያስ ስቱዲዮ ውስጥ ከምን ጀምሮ ምን ድረስ ነው ሙዚቃን በማቀናበር ሂደት ውስጥ የሚሄደው የሚለውን ፕሮሰስ ኢቭን አንዳንዶቹን ኬዝ ስተዲ በመጥቀስ ራሱ ለምሳሌ የከሌን አልበም ሲሰራ አይን ተጠቅሞ ነበር፣ የከሌን አልበም ሲሰራ አይን ተጠቅሞ ነበር እንደዚህ በሚል እንዴት ነገሮችን ሲምፕል ለማድረግ በሚሄድበት መንገድ ምን ያህል ኮምፕሌክሲቲ እንደነበራቸው በደንብ መተረክ ይችል ነበረ። ነገርየዋ እንዲሁ ዝም ብሎ ኮት ተደርጋ ተጠቅሳ ብቻ መታለፍ የነበረባት ብዬ አላምን። ምክንያቱም በኤልያስ ካሪየር ውስጥ ብዙ ፋይዳ የነበረው ፍልስፍና ነው ብዬ ስለማስብ በእኔም አንደርስታንዲንግ ሙዚቃዎቹንም በደንብ ስናያቸው እንደ አዳማጭ ሌሎች የሙዚቃ አናሊሲሶቹንም ለምሳሌ ነሰርጸ አንዳንድ መድረኮች ላይ ስለ ኤልያስ ስራዎች ሲናገሩ የምንሰማቸውንም ነገሮች ከግምት በማስገባት ማለት ነው። ሌላው ነገር ትራንዚሽን ከአንድ ሀሳብ ወደ ሌላ ሀሳብ በመጽሐፉ ላይ ሲሄድ ይህ ነገር አንዳንድ ቦታ የሚያስደነግጥ ሺፍት ይገጥመኛል። ማለት ለምሳሌ ኤልያስ መጀመሪያ ሜጋ ጀርባ ከሚካኤል በላይ ነገር የሚካኤል በላይ ነው ኦፊስ ውስጥ እንደ ስቱዲዮ አድርገው ይጠቀሟት እንደነበረ እና ከዛ ብራስ አካባቢ ሌላ ቤት ተከራይተው ወደ አዲስ ስቱዲዮ እንደከፈቱ ስሙዝሊ ይነግረን እና የሆነ ሰዓት ላይ ከዛ ብራስ ከነበረው ቤት እንደወጡ በደንብ ሳይነግረን ሬድዋን ህንፃ ላይ መግባታቸው እና እዛ ስለነበረ ታሪክ ይነግረናል። እና አንዳንድ ነገሮቹ የሆነ ገጭ ብለው የሆነ ከፍሎውን ስተው የሚሄዱ ነገሮች አሉ። አሁን ምሳሌ መጥቀስ እችላለሁ፣ ብዙ ቦታ ላይ እንደዚህ አይነት ነገር ገጥሞኛል። የሆነ ነገር እየተወራ የሆነ ርዕስ ላይ በደንብ እየተወራ ወይ ታይትል አልተቀየረ ወዲያው ላጥ ብሎ ሌላ ቶፒክ ላይ ዲቴይል የሆነ ማብራሪያ ሰጠ እናገኘዋለን። እና እነኚህ ትራንዚሽን ላይ የነበሩ ራዲካል የሆኑ ለውጦች ትንሽ አስቸጋሪ ናቸው ለሚያነብ ሰው ብዬ አስባለሁ። ከዚህ ቀጥሎ ምሶሪ እንግዲህ ሁለተኛ እያልኩ ብዙ ቁጥር ላይ ደረስኩ። ጥሩ ቁጥር አዋቂ አይደለሁ መሰለኝ። ቀጥሎ በጣም የሚያበረታታውት ነገር በጣም ብዙ ሪፈረንስ ይጠቅሳል። ፉትኖቶች ብዙ አሉት፣ መጽሔቶች እና አዲስ ነገር እና አዲስ አድማስ ኢንተርቪዎች በዘጠናዎች ውስጥ ከሚሊኒየሙ በኋላ የነበሩ ብዙ የኢንፎቴመንት መጽሔቶችን በጣም ይጠቅሳል። መጽሐፎች ይጠቅሳል። ከውጭም ዣኩዌስ ደሪዳ አይቀሩም ስለ ፊሎሶፊው ለማውራት፣ እነሱ ሁሉ ይጠቀሳሉ። ከዛ ደግሞ ብዙ ነገሮች ከዚህ ከብዙ ሬፈረንሶች ከመጠቀሳቸው ውጪ ብዙ ነገሮች ለተራ ሰው ለፐብሊክ ለማስረዳት በሚያመች መልኩ ይሄ ምስያ ዘይቤ ነው የሚባለው መሰለኝ፣ በአናሎጂ በደንብ ያብራራቸዋል። ጥሩ ነው፣ አርቲስቲክ ነገር ይሰጠዋል። በእርግጥ ጥንቃቄ ይፈልጋል አንዳንድ ነገር፣ ጥሩ ነገር ነው በአናሎጂ መቅረቡ። ከዛ በጣም በልዩነት አንድ ነገር ላይ ክሪቲካሊ መናገር እፈልጋለሁ። የቴዲ አፍሮን ንግግር ቅድም ዳዊትም ስለሽን ብላችሁታል። ለብቻ እንዳለ እንደወረደ መቅረቡ ሙሉ በሙሉ ማልስማማበት ነገር ነው፣ ሙሉ በሙሉ። ምክንያቱም ሰዎች ወይ አብረውት የሰሩት ሰዎች ስለ ኤልያስ መናገር ካለባቸው እና የተናገሩትንም ነገር እንደወረደ ማቅረብ ካስፈለገ፣ ምክንያቱም በጣም ዲስክሪፕቲቭ እንዲሆን ኢንፎርማቲቭ እንዲሆን ከተፈለገ እና እንደወረደ ማቅረብ ከተፈለገ ቴዲ አፍሮ ትክክለኛው ሰው አይደለም ብዬ አምናለሁ።
ሙሉ በሙሉ ትክክለኛው ሰው አይደለም ያለ መሆኑም ማሳያ ከቴዲ አፍሮ ጋር የተደረገው ኮንቨርሴሽን ራሱ ዝም ብለን ሌላው መጽሐፉ ላይ ካለው ኮንቴንት አንጻር ብንገመግመው ምንም የሚሰጠን የተለየ እውነት የለም አይ ሚን ዝም ብሎ ሪፈረንስ ተጠቅሶ ራሱ ቢነገሩን ሊያልፉ የሚችሉ በጣም ጥቂት ነገሮች ካልሆነ በስተቀር ምንም ሊሰጠን የሚችለው የተለየ ነገር የለም። ስለ ኤልያስ መልካ ህይወት፣ ስለ ኤልያስ መልካ ካሪየር፣ ሙዚካል ብቃቱን እና የመሳሰሉት ነገሮች ምንም የሚያስረዳው ነገር የለም። ራዘር በዚህ ቦታ ከኤልያስ መልካ ጋር እንደ ወዳጅ ብዙ ያሳለፉ እንደ ስራ ፓርትነር አብረውት የሰሩ እሱ ስቱዲዮ ሙዚቃ ያሰሩ ሙሉ አልበም ፕሮዲውስ ያደረገላቸው ወዳጆቹ የሆኑ ሊነግሩን የሚችሉ ብዙ ሰዎች ነበሩ። ለምሳሌ እኔ ከዘሪቱ ገበደ ጋር ኢንተርቪው ተደርጎ እንዳለ እንደወረደ ቢቀመጥ ከዚህ የተሻለ ነገር ስለ ኤልያስ ህይወት እናገኝ ነበር። ሰው የሆነውን ኤልያስ፣ ሙዚቀኛ የሆነውን ኤልያስ፣ ስለ እምነት የሚያወራውን ኤልያስ በደንብ እናገኘው ነበር ብዬ አስባለሁ። ወይ ደግሞ ከሀይሌ ሩትስ ጋር ተደርጎ ወይ ከጆኒ ራጋ ጋር ተደርጎ ቢሆን ኖሮ የተሻለ እናገኛል። እና ይሄን እኔ ያው ማዕረግ ከታች አለ ይሰማኛል። እንግዲህ በድፍረት ነው የምናገረው፣ ሙሉ በሙሉ እንደ ስህተት ነው የምቆጥረው። ከዛ መጨረሻ ላይ ይሄ መጽሐፍ ይጎለዋል ብዬ ማስበውን ሜጀር ነገር ተናግሬ ይጨርሳለሁ። የኤልያስ መልካ ስራዎች፣ ሙዚቃዎች ቴክኒክሊ ፕሮፌሽናሊ በደንብ አልተተነተኑም ብዬ አስባለሁ በዚህ መጽሐፍ። በእርግጥ ይህን ስናገር አንድ ጥንቃቄ ማድረግ የሚገባኝ ብዬ የማስበው ነገር የይናገር ኢንቴንሽን የኤልያስን ስራዎች መተንተን ላይሆን ይችላል። በእርግጥ ግን ሙሉ በሙሉም ባዮግራፊ ቅድም ዳዊት እንዳለው ሙሉ በሙሉም ባዮግራፊ ሙሉ በሙሉም የጥናት ስራ ብለን ለመቀበል በጣም የሚቸግር ነገር መሀል ላይ ያለ ነገር በመሆኑ ዋንስ የተጀመረ ኮሜንትሪ ለመስጠት የተጀመረ ነገር በመሆኑ ምክንያት ከተጀመረ አይቀር በደንብ ጥብጥብ ተደርጎ መሰራት ነበረበት ብዬ ስለማስብ ነው። ወይ ፕሮፌሽናሎች እዚህ ውስጥ እንደ ኮኦተር ገብተው አገዛውት ቢሆን ኖሮ ተጨማሪ ኮንትሪቢሽን ኖሯቸው ቢሆን ኖሮ የተሻለ ነገር እየሆን ምሎ ያደርገዋል እና የተሻለም ለፐብሊኩ ስለ ኤልያስ ስራ አንደርስታንዲንግ ይሰጣል ብዬ አስባለሁ። እኔ እንኳን እንደ አንድ አዳማጭ ኤልያስ ለምሳሌ በኢትዮጵያ ሙዚቃ ውስጥ ችክችካ የሚባለውን ሪትም ከሮሃ ባንድ በኋላ ወደ ሌላ ሌቭል ያሳደገበት መንገድ በጣም ይገርመኛል። ትራዲሽናል የሆነውን የኢትዮጵያ ሙዚቃ ፊውዥን አድርጎ መስራት ኢትዮጵያዊ ሙዚቀኛ ከኤልያስ መልካ በኋላ ያመጣው ሙከራ ይመስለኛል እንጂ አብዛኞቹ ፈረንጆች ናቸው የኢትዮጵያን ሙዚቃ ወደ ፊውዥን ወደ ዓለም አቀፍ መንገድ ለመውሰድ። ለምሳሌ የጂጂን አልበም ብናየው ቶታሊ ፊውዥን ነው። በቃ የኢትዮጵያ ትራዲሽናል ሙዚቃ ከዓለም አቀፍ የሙዚቃ ትሬንድ ጋር በደንብ ተዋህዶ የተሰራበት ሙዚቃ ነው እና እሱን ሀገር ውስጥ ባለ ስቱዲዮ እዚሁ ሀገር ቤት ቁጭ ብሎ የውጭ ሙዚቃን በራሱ ጥረት እየሰማ የሞከረ የመጀመሪያው ሰው እኔ ኤልያስ ብዬ ነው ማስበው። እና ያ በደንብ ፕሬዘንት ተደርጎ ቢሆን ኖሮ የሜሎዲ ክሬቲቪቲው እንደዚህ የመሳሰሉ በጣም ቴክኒካል ለሙዚቃ ቴክኒካል የሆኑ ነገሮችን በደንብ ፕሬዘንት ተደርገውልን ቢሆን ኖሮ ተጠንቶ ሪሰርች ቤት ከችኮላ አይ ቲንክ ኤልያስ ከሞተ በጣም በጥቂት ጊዜ ውስጥ ነው የመጽሐፍ የወጣው እና ትንሽ ባንቸኩልና ቢናገር ባይቸኩልና አንዳንድ ሰዎችን በደንብ አማክሮ የሰዎች የጥናት ስራዎች ተካተውበት ሰፊ ትልቅ መጽሐፍ ቢሆን ኖሮ ቅድም ኤልያስ ባዮግራፊ ዲዘርቭ ያረጋል ያልኩትን ነገር በቃ በደንብ ለሱ ትሪቢት ለመስጠትም እንደ ማስታወሻም ወደፊት በተለያዩ የሙዚቃ ትምህርት ቤቶች ውስጥም ልጆች ሙዚቃ ተማሪዎች ሪፈር ሊያደረጉት በሚችል መንገድ ኬዞች የእሱን ሙዚቃዎች ኬዝ የተሰጧቸው እንዲያጠኑ ሊያደረግ እድል ሊሰጥ በሚችል መንገድ በጣም ይዳብር ነበር መጽሐፉ ብዬ አምናለሁ። ይሄን ነው ብለው አመሰግናለሁ። እሺ፣ የሶስታችሁንም ሰበስባለሁ። እኔ ደግሞ የኔን ለማለት ሞክራለሁኝ። ይሄ መጽሐፍ ሶስተኛ ታትሟል። እኔ ጋ ያለው ሁለተኛው እትም ነው፣ በድጋሚ የታተመ ነው። ብዙ የተለያዩ ቦታ ውይይቶች እንደተደረጉበት ሰምቻለሁ። በኋላ አልተከታተልኳቸውም እነሱን፣ ምክንያቱም የራሴን
ኦፒኒየን በሰጥ ይሻለኛል ባያስድ እንዳንሆን በሚል በተለያዩ ዩቲዩቦች በቴሌቪዥን ምናምን የነበሩትን ነገሮች እንደነገሩ ሪኮግናይዝ ማድረግ ፈልጋለሁ። ይሄ መጽሐፍ ብዙ ጥረት ያደረገ መጽሐፍ ነው። ግን ቤቱን ሪሴት ላድርግ መጀመሪያ። የኢትዮጵያ ቡክ ፎረም ይባላል። በየሳምንቱ በኢትዮጵያ እና በኢትዮጵያ ዙሪያ በተጻፉ መጽሐፍ ላይ ውይይት የሚደረግ ነው። ይሄ መጽሐፍ ቻንተማውት ሩልን ይከተላል። ሰው ባመነበትና በሚያልቀው ዲፌንድ አደርጋለሁ በሚለው ሐሳብ መናገር ይችላል። እኛ መደበኛ አንባቢዎች ነን። ስለዚህ እሱ እንዲታወቅልን እንፈልጋለን። የመጽሐፉ ደራሲ ይነገር ጌታቸው በቅንፍ ማረግ ስለዚህም ስለመጣ እናመሰግናለን። ለጋበዛችሁትም እናመሰግናለን። ስለዚህ ሜቢ ለቤቱ አዲስ ከሆነ አስተራራችን እንዲሆነ ለማሳወቅ ስለሚያስፈልግ ነው። እኔ መጽሐፉን ትንሽ ከብዶኝ ያነበብኩት ምክንያቱም ፍሎ ላይ አልያዘኝም። ምክንያቱም ኤልያስ በኔ እድሜ አካባቢ ያለ ሰው ነው። አሁን በህይወት ቢኖር ከኔ እድሜ አንድ አመት ምናምን ብበልጠው ነው። ስለዚህ ለምሳሌ ዳዊትን እንደው ምሳሌ ብጠቅስ ዳዊት 3 አመት ወይም 4 አመቱ እያለ ነው አቦጊዳ የወጣው። ስለዚህ ዳዊት አቦጊዳን የሚያውቀው ወይም በዳዊት እድሜ ያለ ሰዎች አቦጊዳን የሚያውቁት ወይ በቪዲዮ ወይ በሙዚቃ ወይ በንግግር ሲሆን፣ እኔ ግን አቦጊዳ አልበም ተለቆ ኮካ ያዘጋጀው የስቴዲዮም ማን ነው የኤግዚቢሽን ዝግጅት ላይ ነበርኩኝ። ስለዚህ የማይበት አቅጣጫ አብሮ በእድሜ እንደተጓዘና ሬፈረንስ እንዳለው ስለሚሆን ትንሽ ያዝ ያደርገኛል። ስለዚህ መጽሐፉ ብዙ ጥረት አድርጓል። ምን አይነት መጽሐፍ እንደሆነ አላውቅም። አውቶባዮግራፊ ይሁን ሪቪው ይሁን ዶክመንትሪ ይሁን አለየም። በጣም በመሀከል የሚዋልል ነው ብዬ አግኝቼዋለሁ። የከተማው መናኝ መመነን ለአፍ የሚይዝ ይመስላል፣ ግን መመነን መዝጋትን ይቀያ አለመገናኘትን ይጠይቃል። ግን ኤልያስ ሰብሊምናል በሆነ መልኩም በግልጽም በግጥምም ብቻውን ብዙ መልስ እየሰጠ የነበረ ከተማ እንደው ምንብርት ላይ ተቀምጧል ብዬ ማስበው ነው። ፊዚክሊ ቢርቅም ከሰዎች ጋር ያለው ግንኙነት ርቆ ወደ ስቱዲዮ ቢያተኩርም በቀን ተቀን የሰዎች ህይወት ውስጥ ግን አለ። ሙዚቃ በሚያዳምጡ ሬዲዮ በሚያዳምጡ ቴሌቪዥን በሚያዩ ሰዎች ውስጥ አለና እንደ ትንቢት ነጋሪ ባልወስደውም መንኗል ብዬ ግን አላስብም። ርቋል፣ ዲስታንስ ፈጥሯል፣ ድልድይ ፈጥሯል ነው እንጂ ብለው ተቆርጧል የሚል ሀሳብ ስለሌለኝ ነው። ከገጹ ብጀምር ኤልያስ መልካኤልና አቀናባሪ ፕሮዲውሰር የግጥምና ዜማ ደራሲ የሚለው ክሮኖሎጂካሊ ሊሂድ ካለ መምጣት ያለበት አቀናባሪ፣ ከዛ የዜማ ደራሲ፣ ከዛ ግጥም ደራሲና ፕሮዲውሰር ነው ብዬ ነው ማስበው። መጽሐፉን በሚገልጸው በምንሰማውን በአጠቃላይ በሱ ወስደዋለሁ። ብዙ ጥረት ፉትኖቶች፣ ሌሎቹ ነገሮች አድርጎ እንደ ጣረ ይገባኛል። ግን መጽሐፉን በደንብ እንዳምነው ወይንም በደንብ ረገጥ አድርጎ ለመውሰድ ብዙ ነገሮች ይዘውኛል። ምክንያቱም እዚህ መጽሐፍ ላይ የሚጠቀሱ ሰዎች በህይወቱ በጣም በነበሩ ትልቅ አስተዋጽኦ የነበራቸው ሰዎች በዚህ መጽሐፍ ጥናት ላይ ስለሌሉ ወይ ኢንቴንሽናል ነው፣ አለበለዚያ ያው የሙዚቃ ሰዎች አርቲስቶች ብዙ አስቸጋሪ ናቸው ይባላሉ፣ በተለያየ ምክንያት አልተገኙ ከሆነ እንጂ እዚህ ውስጥ የግድ መጠቀስ የነበረባቸው አንዳንዱ ጋር ነገረኝ ብሎ ግን መጨረሻ ገጹ ላይ ያስቀመጣቸው ስም ዝርዝር ላይ ስለሌሉ ኢንተርቪው አላደርጋቸውም ብዬ እንድደመድም ከፍቶ፣ ለምሳሌ ዘሪቱ ከበደ እዚሁ ሳትገባ ወይ ካልፈለገችና ካልደበራት ወይ ከይህ ነገር ጋር ሌላ የማያስማማ ነገር ከሌላቸው በስተቀር እዚሁ ላትኖር አትችልም። ጆርጋ መስፍን ላይኖር አይችልም። በጣም አብረው ነው የሚተዋወቁት፣ እድሜ እኩዮች ናቸው፣ ብዙ ነገር ሰርተዋል። ጆርጋ ወደ ሙዚቃ ወደ ባንድ ወደ ማታ ምሽት ባንድ ሲያደላ ኤልያስ ወደ ቤት ሲገባ መለያየታቸው ነው እንጂ የሚናገረው። በደንብ አሻራ ያላቸው የሚተዋወቁ ናቸው። እነ ምስጋና በወሬ ይነገራሉ እንጂ ምስጋና የለም። ትግስት በቀለ፣ አብነት አጎናፍር፣ ቤሪ፣ በተለይ ቤሪ በጣም ወሳኝ ናት። ማህሙድ አህመድ ራሱ በጣም ወሳኝ ነው። እነዚህ ሰዎች ባለመኖራቸው በተለይ በተለይ ግን እኔ ስጠረጥር ኢንቴንሽናል ይመስለኛል። የብርሃኑ ድጋፌ ውይይት አንድ ጊዜ ነው የጠቀሰው ብርሃኑ ድጋፌን በስም ጠርቶ፣ ሌላ ቦታ ላይ ለዛ እያለ ነው የሚያስቀምጠው። እና ብርሃኑ ድጋፌ በዚህ ነገር ላይ ወደ ዳር የሚባል ሰው አይደለም፣ ካለው አስተዋጽኦም ከሙዚቃ ጋርም ካለው ሌሎቹን ደግሞ ስለጠየቀ ሌሎች ሙዚቀኞችን አብሮ የሰሩትን ብዙዎቹ ስለጠየቀ የእነዚህ ሰዎች አለመኖር መጽሐፉን ወደ ሙሉ ለመጠጋት ሙሉ ይሆናል ብዬ አልጠብቅም፣ ወደዛ ለመጠጋት የሚያስቸግር ነገሮች አሉት።
كذا بتشمري يا متمرت يا قانقوا لمثالي بدأت أنا وشو أجمعش لال بدأت أنا وشو أجمعش سنتنو كذا أنا أردت كذا أنا سبات كذا أنا سمت سنتنو عندي إني أنا كفتات وتشالو ليلو تشن ذن الجوثو عبرو بزو توري على جود أكتم أفتن دلنا ما كاو متأم positive نو بيجي من مجمدو يعطونا قال مثالي درامرو يلا مزيوس بفيد لاقر عبرو سرتوال تورادر جوال فوتو مزيوس وتر جاجام علنا النزي سويش على من راتشي هم مسحف بتوصلنا ملكو يميل نجاروش عم تطوب بنيال ليلو تشاندانت شوفي لمي سوفسو متنكك على باتشو نغروش لاي تشلاو لو البيات سبالو لمثالي السوم على باب سيكر بلو يتعافو يتعافو مسحف قنت كلن ياسمو ما فكرنو مثل تاني ميلون موزيكا انديهو ريفرنس لايم سيتاكس بوبولاري هونه ويم سوش بميا قوت عدل لمهيري على بات بات كلن يو يموزيكا متراس لونه እንዲህ እንዲህ አይነት ነገሮች ላይ ይታያል ሌላ አንዳንድ ከበድ ከበድ ያሉ ድምዳሜዎች አሉት መጻፉ ለምሳሌ አብዮት አንድ በውስጡ ሳያውቀው ይሁን አውቀው አላቅም ኤልያስን በሙዚቃም በሃይማኖትም ዲፌንድ ማድረግ ያለበት እስኪ መስሎ ድረስ ሚናውን ሳይለይ የት ጋር እንዳለ ሚናውን ሳይለይ ብዙ ነገሮች አርጓሉ ለምሳሌ ከነ ዘራቆብ ጋር ማመሳሰል ደቂቀ ስቲፋኖስ የመሳሰሉት ከነ ማርቲን ሉተር የመሳሰሉትን እነ ጃክ ዴሪዳን እና ሌሎቹ እነ ካንትን እነ ዩንግን የሚጠቅስበት በግድ አምጥቶ ለመበየድ የሞከረ ነው መሰለኝ አላስፈላጊ ነው ይሄ ነው ማስበው ምክንያቱም ይሄ ነው ፍልስፍናው ብሎ ማስቀመጥ አለበት ብዬ ወሰዳለሁ ሌላ በተደጋጋሚ የሚደጋገሙ ነገሮች አሉ የእንትኑ የቤተ ክርስቲያኑ ስም እየጠየቀ ሲያሻው ኤልያስ ይለዋል ሲያሻው ከተማ መናኝ ይለዋል ወይ የከተማ መናኝና ኤልያስ ብሎ የሚጠራበት ነገር ቢያስቀምጠው እንረዳ ነበር በመደዴ ነው የሚያልፈው የከተማ መናኝን ሲል ልዩ ቦታ ላይ ነው ከተማ መመነኑ የሚነገረን ወይስ ኤልያስ ነው ስሙ እንዲህ አይነት ነገሮች ትንሽ አሉ ሌላ በታሪኩ ላይ የሚጎረብጡ ነገሮች አሁን እነዚህ ዲቴል የሚመስሉ ነገሮች ናቸው ለምሳሌ አባቱ የፕሮቴስታንት ቤተሰብ ውስጥ የፕሮቴስታንት እምነት ተከታዮች እንደሆኑ የመሳሰሉት ይነግራል ግን በቃ የመጀመሪያው ገጽ ላይ ቀኑ ኤልያስ ስለነበረ ኤልያስ አሉት ይላል በፕሮቴስታንት እምነት እንደምናቀው እነዚህ ቀናት አይከበሩም ስለዚህ ያ ታይም ላይን ኢምፖርታንት ነው እነዚህ ሰዎች ወላጆቹ ከዚህ እምነት ወደዛ እምነት ይሄዱበት እምነት ላይ ያተኮረና በጣም ሃይማኖት ላይ የቀጠቀጠ መጽሐፍ ስለሆነ እነዚህ ታይምላይኖች በጣም ወሳኝ ናቸው እነሱ ነገሮች አለመኖራቸው ትንሽ ችግር ክፍተት አምጥቶልኛል ላለው ሌላ ሙግትና ውይይት መሆናቸው ግልጽ ያልሆኑ ነገሮች በተደጋጋሚ ይመጣሉ አዲስ አስተያየት አምጥቷል ወቅቱንም ማገናዘብ ይፈልጋል ነው ከ90 1991 እስከ 92 አካባቢ የኤርትራ ጦርነት ነበር ከዛ በኋላ ከሱ በኋላ ነው የሆኑ መነቃቃቶች የመጡት እነዚህ ታይምላይኖች በደንብ መታሰብ አለባቸው ፉትኖቱን አልወደድኩትም እኔ በተማን ኤዲቶሪያሉ ጥሩ አይደለም ብዬ ነው ማስበው አንደኛ ግጥም ራሱ ያዞራል የሆነ ሬፈረንስ ሲሆን ዋናው መጽሐፍ ላይ ግጥም ሲጻፍ ኤዲቶሪያሉ ጥንቃቄ ማድረግ አለበት ምክንያቱም ሁለት መስመር ታች ያረግና የሚቀጥለውን ሲያረግ ፍሎ ያልፋል ፉትኖት ራሱ ወደ ጎን ያልፋልን ኬት ጋር የሚጀምሩ አይነት ነገሮች አሉት ኤዲቶሪያሉ ላይ አሉት እንዲያነ ክፍተቶች ለምሳሌ 78 አልበም ሰርቷል የሚል ከግሩም ዘነበ ጋር ያወራና ከዛ መልሶ 61 ነው የሚያረጋው የመረጃ ክፍተቱን ይቅርታ ቢልም አንዳንዶቹ ግን የግድ መያዝ አለባቸው አመተ ምህረታቸው የትኛው ስቱዲዮ እንደተሰራፉ መስማት ነው ይሄን የምልበት ምክንያት ዘካሪያ መሐመድ አሳይቶናል በፍልስፍና በጥንቃቄ ብዙ ስላሳየን በርግጠኝነት ዘካሪያ መሐመድን ስለጠቀሰ ይነገር ዘካሪያ መሐመድን አስተያየት አይቷል ስለዚህ ሁለተኛው ወይም ሶስተኛው ሙዚቃ መጽሐፍ ወይም አራተኛው ሊሆን ይችላል የከማቀው ሙዚቃ ጋር የተገናኘ መጽሐፍ ከሆነ ያ ጥንቃቄ መኖር ነበረበት ለምሳሌ ዚኔ ከማሁ መሆን የሚችሉ ነገሮች በተደጋጋሚ አለና አንዳንድ ቦታዎች የከተማው መናኝ የተወሰኑ ነገሮች እገሌ ገሌን እንዲጀምሩ እንዲያደረጉ የሚል 20 ገጽ 30 ገጽ አልፎ ድጋሚ ይጽፋቸዋል እኔ ምጠረጥረው ማለት ነው እንደማንኛውም ደፋር አንባቢ ምጠረጥረው ለማሳመን ከመፈለጉ ብዛት የተነሳ በተደጋጋሚ አስተውሶት የሚል አይነት ነገር ያስቀምጣል እንዲህ አይነት ነገሮች አሉ ሌሎች ለምሳሌ ኮፊ ሃውስ ሌላ ቦታ ላይ የነበሩ ነገሮችን ቢያጣቀስ ጥሩ ነው መጽሐፉ ሞቱ ላይ ነው የሚያበቃው ሞቱ ላይ ማብቃት ያለበት አይመስለኝም ምክንያቱም ከሞቱ በኋላ ነው የወጣው ቀብሩ ቀላል አልነበረም ከቀብሩ ጋር የሚነገሩ ብዙ ነገሮች አሉ ነፍሱ ነገሮች ማስገባት አለበት ብዬ አስባለሁ የኤልያስ ቪዲዮ ተለቀቀ የሚለውንም መግቢያው ላይ ደራሲው ትንሽ ከከረንት ኢንከምበት ጋር አንዳንድ አሳዎችን ጠንከር አርጎ ተናግሯል እልህ ወይም የሆነ ነገር አለበት ብዬ አስባለሁ ሌላ
مسلم አድማጮችን የተወ ይመስለኛል ምክንያቱም የኤልያስ ሙዚቃኞች በብዙ ሃይማኖተኞች በተለያየ ሃይማኖት የሚከተት ነው ግን በጣም በሚያሰለችና ከልክ ባለፈ መልኩ ከመጽሐፍ ቅዱስና ከእምነት ጋር ለማገናኘት በጣም ጥረት አድርጓል እንደዚህ እንደዚህ አይነት ነገሮችን ያስ ሌላ ክሮኖሎጂካል ክፍተቶች አሉበት ለምሳሌ የሆነ ነገሮች አደረገ የሚልበትና የተደረጉበት መካከል ክፍተት አለ ሙዚቃ የመጣበት ለምሳሌና ቦጊ ዳምራን የመሳሰሉት ቦታዎች ላይ ክፍተቶች አሉባቸው ፎቶዎቹ ኳሊቲ አይደሉም ማን እንዳነሳና መቼ እንደተነሳ ለማረጋቸው ክፍተት ነው ሌሎች ጠብ ጠብ ያሉ ነገሮች ለምሳሌ ካሳንጂስ የሚገኘው የኃይል የቤት ይላል ኃይል የቤት ካሳንጂስ አልነበረም ያለው መግቢያው ለመጥቶ እዚህ ወደ ሙሉሽዋ ወደ ታች ወርዶ ወደ መስቀል ፍሎር መንገድ አካባቢ ነበረው እንዲህ አይነት ነገሮችን ያስፈልጋል ሌላ ሙዚቃ ማብራራ የሚፈልግ አይመስለኝም አንዳንድ ሙዚቃዎች ማብራራ ሊፈልጉ ይችላሉ ግን እኛ የኤልያስ ምንድነው እዚህ አልበም ላይ አራተኛው ስንኒ ላይ እንዲህ ብሎ እዚህ ጋር አምጥቶ ብሎ አንዳንድ ጊዜ ሙዚቃ ዝም ብለን ለመደበርና ለመዝናናትና በቃ ለመሰልቸትም እንሰማለን አድማጮችና በጣም ከልክ ያለፈ ፊሎሶፊካል የማድረግ ጥረት አይቼበታለሁ ብዙም ጋዜጠኞችም ይሄን ነገር ያራግቡታል ድንገት ይሄ NWA የሚባሉት እና ዶክተር ድሬና ናይስ ኪዩ የመጡበት ዘመን ላይ የነበረ አይነት ኢምፓክት በመፍጠር መቀመጥ አለበት ከተባለ ጥሩ ሊሆን ይችላል እነዚህ ነገሮችን ቢቀመጥ ሌላ ኤሊቶች ዘፋኝ የዘፋኝ ኤሊት ወይ ምንፈልጋለን ኩል ሙዚቃ እናሰባለና ፖፕ የሚሰሙ መካከል ትንሽ ፖዲየም ላይ የቆመ አይነት ህዝቡ ስላልገባው እኛ ስለገባን አይነት ነገሮች በተደጋጋሚ ይቀመጣሉ እንዲህ አይነት ነገሮች አሉት ዳዊትን ማመሳሰል ከሰለሞን ጋር እንዲህ አይነት ነገሮችን በተደጋጋሚ ያቀርባል ሌላ ያልተመቸኝ ነገር እኔ ባያስ ላለኝ ነው መጀመሪያ ዲስክሌመር ማድረግ ፈልጋለሁ ጂጂን በሆነ ብሎ ትንሽ ወረድ ለማድረግ ሞክሯል የሚል ግምት አለኝ ምክንያቱም የጂጂ ልዩ ነገሯ የወጣው ጉራማይል የሚለው ወይም ይሄ ጉድፈላ የሚለው አልበም ነው ይላል በእኔ ግምት ከሱ አመት ሁለት አመት በፊት የወጣው የኢትዮጵያ የሚለው አልበምም ቀላል ነገር አይደለም እንዴ ከዛ በፊት ደግሞ ለዚህ ያዘጋጅ አንዳንድ ነገሮች ፈንድተው ለሚወጡት ማዘጋጃ ያስፈልጋሉ በጥምቁ ዮሐንስ ይፈልጋል ማለት ነው መንገድ የሚጠርጉ ለምሳሌ ቴድሮስ ታደሰ ዝምታ አልበም የጂጂ እንዴ መሳሰሉት ከፍተው ነው ወደ ላይ የወጣው አብርሃም ወልዴ በጣም ብዙ ነገር የሰራበት ስለሆነ አዲስ ነገር መክፈቱን አበሰረ የሚለውን ብዙ አለስማማበትም Y2K መምጣቱን ተዘንግቶብኛል ምክንያቱም የፈረንጆች 2000 ዓመት አካባቢ ጋር መምጣት የዚህ የኮምፒውተር ምናምን ነገሮችን አስቀምጧል ሌሎች አንዳንድ ድምዳሜዎች አሉ በጣም የሚያስደነግጡ ለምሳሌ የቃቄት ወርዶትን እንደ ፌሚኒስት ያስቀምጥና የቃቄት ወርዶት ከኢትዮጵያ ውስጥ እንዲህ አይነት ነገር ባለመኖሩ ብሎ ይዘጋል ማለት እንዴት ነው ለነ ፉራን መጥቀስ እንችላለን ሌሎችም አሉ እስከማቀው ወይም እንደ ብሎ ማለፍ ሲልባቸው አጉል የሆኑ ጥርጣሪዎችን ያረጋል ሌላ የጌቲያን ላይ ያሟታል በሌሊት የሚል አንዳንድ ነገሮችን ከፌሚኒስት ጋር ያገናኛቸው ነገሮች አሉ ጥሩ ነው እሱ መስማት እንችላለን ሌላ ቢራቢሮን ሙዚቃ አንስቶ ጥሩ ነገር በማድረጉ ነገሮችን ቀየረ ይላል እሱን ደግሞ ከአመታት በኋላ እንደሰማ ነው ቢራቢሮ የዘውዲ አባት ኦሪጅናል የሰራው ነው እንደውም ሳምፕል ተደርጎ ነው እንዲህ አይነት ነገሮች አሉት እሱ ማርገብት ያስ ትክክል ነው ብዬ አስባለሁ ሌላ ግሩም ዘነበ ለምን እንዳልወረዝ ይውስ በትክክል አላቀም ብዙ ሰዎች እንደሚሉት ግሩም ዘነበ በጣም ይለይለ ግንኙነት እና ቅርበት ነበረው ከኤልያስ ጋር የሷ ለመኖር ተላዩ ክፍተቶች አሉ ብዬ አስባለሁ መሞቱ አካባቢ የነበሩት ሽልማቶት የመሳሰሉትን ትንሽ የማቅለል እንዲህ አይነት ነገሮች ማስቀመጥ አለ መዝገዬ ላይ ግን ኤልያስ ብዙ ጥሩ ነገሮች አርጓል እና መሰግናለሁ ለኢትዮጵያ ሙዚቃ ላረገው በተጨማሪ ግን ጉዳትም አምጥቷል ብዬ አስባለሁ ምክንያቱም የሱ ፍሎሶፊ እና እሱ በሄደበት ምክንያት ሙዚቀኞቹ ሲጎዱና ያለ ለምሳሌ ቤሪ ሌሎች ቦታዎችም እንዲህ አይነት ከሁሉም ጎልቶ ወጥቶ እሱ ሙዚቀኞቹ ቬክተር ሆኑ የሱ ሜሴጅ ማመላለሻ ቬክተር ሆነው ብዙ ይቀጠቀጣሉና አሁን የቤሪ አልበም በጣም አሪፍ ነው ግን በሱ ጋር መነበረ ሰጣ ገባ ምክንያት ብዙ ነገሮቹ ተበልቷል እኔ አሁን ከቤሪን አልበም ዲስከስ ያረጋቀን እንዳጋጣሚ ብራንዱ ጋፌ ሲያወያየው ሸገር ነበርኩኝ እና በቃ የስልክ ጥሪ የመሳሰሉት ነገሮች መነቅነቁ በስማማ ሶሳይቲ አነቃነቁ እንዲገነጠሉ ነው መሆን የለበትም እንዲነቃ ሆኖ መሆን ይችላል ግን አፍርቶ መውሰድ ግን በጣም ዴንጀረስ ነው ይያስባለውና ሙዚቀኞችን በተወሰነ መልኩ ደግሞ አንገላጣቸዋል አንድ አመት ሁለት አመት ሰባት አመት ተጠብቆ ነው የሚመጡትና በተለይ በጣም ዲማንዲንግ በሆነ ኢንዱስትሪ ውስጥ እንዲህ አይነት ነገሮች
ጣራ ማስቀመጥ ይመስለኛል። አሁንም ቢሆን በተደጋጋሚ በተደጋጋሚ ይመጣል። ጣራ ማስቀመጥ አለ። ከሱ በላይ ሰው አይፈጠርም አይመጣም። ልካውን ዳኒ ከአዳም ረታ ሌላ ሰው አይመጣም ብሎ የደምድ መልክት እንዳየው አላውቅም። ደምድ በደንብ አድርጎ ነው አዳም ረታ ሔዋን ትመጣለች። እና እንዲህ እንዲህ አይነት ነገሮች ትንሽ አልተመቹኝም። አሁን የኤልያስ ሽልማት ብሎ ለዛ ያመጣቸው ነገሮች አሉ። ኢምፓክቱን በደንብ እረዳለሁ። መዝጊያዬ ሶሳይቲ በተወሰነ መልኩ መጠየቅ እንዳለበት እስማማለሁ። ለምሳሌ ለእኔ ጥሩ ጥያቄ ጠየቀልኝ። ኢትዮጵያ ኢትዮጵያ የሚለው የዳን አድማሱ ለአንቺ ብቻ መርጦ ያደርጋሉ የሚለው ብዙ ሰዎች ይነጫነጩበታል። ግን መጠየቅ ያለበት መራራ ጥያቄ ነው፣ መነጋገር ይኖርብናል። በአጠቃላይ መጽሐፉ መስት ሪድ ሊስት ውስጥ አልከተውም እኔ፣ ምክንያቱም ሜጀር ፋክቹዋል ክፍተቶችና መካተት የነበረባቸው እንደ አውቶባዮግራፊና ሰውየው በሌለበት ከመጣ ነፍሱን ይማረው፣ እሱን ለማድረግ መካተት ያለባቸው ሬፈረንሶቹን አሟልቶ የተሻለ ሬፈረንስ ቢኖር ጥሩ ነው። ከዚህ ከመጽሐፉ ሌላ የምጨነቀኝ ፎንቱ በጣም ደስ አይልም። ፎንቱና አጻጻፉን ኤዲቶሪያሉ በጣም የወሰደ ስለሆነ እንዲህ አይነት ነገሮቹን ክፍተት ናቸው ብዬ አስባለሁ። የኔ ሀሳብ ይሄ ነው። ቤቱ ርሽ የታደረጋለሁኝ። ሀሳብ ካላችሁ እንድትሳተፉ እንጠይቃለን። ስለዚህ ይሄ ነው። ፈቃደኛ ከሆንክ ወደ ላይ እጅን ብቅ አድርገህ ብትመጣም ያስኬዳል። አለበለዚያ ላዳምጣችሁ የምትል ከሆነ ያስኬዳል። እንደተመቸህ እናስተናግድሃለን። በአገባባችሁ ኤርሚያስና አብሽት ትቀጥላላችሁ፣ አብርሃም ትቀጥላላችሁ። ካለን ሰዓት አጠቃቀምና ይቅርታ ከአሰራር አንጻር ሳየው 4 ሰዓትን የሚያልፍ ይመስለኛል ይሄ ውይይት ከቻቱም እንደሚነገረኝ ከሆነ። ስለዚህ ለብዙ ሰዎች እድል ለመስጠት 4ታችን የሚማድረግ ነበርብን፣ አልተሳካልንም። ስለዚህ ሌሎቻችሁን ደግሞ በዚህ መልኩ እንሰማለን። ኤርሚያስ ቴንክ ዩ። በጣም ከዚህ በፊት በህንጸት ክርስቲያናዊ ማህበር ይህንኑ መጽሐፍ ለመገምገም የተደረገው እንትን ላይ ያኔም ተሳትፌ አንዳንድ ነጥቦች ያነሳኋቸው ነበሩ። አንዳንዶቹ እዛ ላይ ያሉት ድጋሚ እዚህ ላይ የምደግማቸው ናቸው፣ ግን ያኛው በፕሮቴስታንት ሰርክል ውስጥ የተደረገ ስለነበረ እዛ ደግሞ ያነሷቸው እዚህ ማላነሳቸው ይኖራሉ። ግን አንድም ምናልባት የመጽሐፉንም ምንድነው አጽናፍ ማየት የሚያስችለን በዛ የፕሮቴስታንት መጽሐፎች በሚገመገሙበት መድረክም ላይ እንደዚህ አይነት ከመጽሐፍ መጥቶ መገምገሙ በራሱ የልጁንም የኤልያስንም ተጽዕኖ የመጽሐፉንም ተጽዕኖ የተወሰነ ይነግረናል ማለት ነው። እና እኔ ዋናው መጽሐፉ ላይ ያለኝ ትልቅ ቅሬታ ያለው ይሄ ሁለቱን የመቀላቀሉ ነው። ማለት ኤልያስን ለመበየን የመሞከር አለ። የኤልያስን ፍልስፍና፣ የኤልያስን አመለካከት፣ የኤልያስን በኢትዮጵያ ሙዚቃም ሆነ አመለካከት ወይም ታሪክ ውስጥ ያለውን ሚና ለመበየን የተለያዩ ፊሎሶፊካል ሪሊጂየስ ትልልቅ ሰዎችን ይሄ ማነጻጸሩንም በጣም ብዙ የሚጎትታቸው ሰዎች አሉ፣ ፍልስፍናዎች አሉ፣ ቅድም የጠቀሳቸውን ጨምሮ ማለት ነው። እና ከዛ ደግሞ እንደገና ደግሞ ታሪኩን ደግሞ የመተረክ ደግሞ ህይወቱን የመተረክ ደግሞ ነገር አለ። እንደተባለውም ደግሞ በጣም በመረጃ እና በሪፈረንሶች ብዙ የታጨቀ ነው። ስለ ኤልያስ ብዙ የት የት ማየት እንዳለብን በደንብ ይነግረናል መጽሐፉ። ስለ ሴት በየጋዜጣው የተጻፉትን በየዩቲዩቡ እንደዚህ ብቻ ተለቃቅመው ነው ያሉት እና ያንን በጣም ብዙዎቹን ማሰባሰብ ችሏል ብዬ አምናለሁ። እና ያ በጣም ጥሩ ጎኑ ነው። ህይወቱን የተረከበት አንድ ላይን አለ። ከዛ ደግሞ ሪፍሌክሽን ወይም አናላይሲስ ልለው የምችለው ደግሞ እንትን ፓርት አለው መጽሐፉ። እና ሁለቱም በመቀላቀሉ መጽሐፉ ምንድነው ጎርቶታል ብዬ ነው የማስበው እኔ እንደኔ አብዛኛው የመጽሐፉ ኮር መሆን ያለበት ታሪኩን መተረኩ ሆኖ፣ ምክንያቱም እዛ ላይ በጣም ጥሩ እንደነበር ይሰማኛል። ይሄ በዲቴል ደረጃ ከቤተሰቡ እስከ ፍቅር ህይወቱ መጨረሻ ላይ ኢቨን ሊሞት ራሱ ያለበትን ሰዓት የሚተርክበት መንገድ ልክ መጽሐፉ ሊዘጋ ሲል ያለችዋ እንደሱ አይነት እንትኖች በጣም ጠንካራ ጎኑ ነው የመጽሐፉ። ከዛ ግን ይሄ አናላይዝ ለማድረግ የሚሞክረው ነገር ግን ወይ ደግሞ በጣም በስሱ ከገባም በስሱ እየገባ ብቻ ቢታለፍ፣ በተለይ ደግሞ ይሄ ሌሎቹን ነገሮች አምጥቶ ተንትኖ ከዛ ደግሞ ኤልያስን ቀጥሎ ለማስገባት የሚሞክርበት በተለይ በጣም መጽሐፉን ጎድቶታል። ከዛ ደግሞ ሁለተኛው ደግሞ የኔ ምናልባት ያልተነሳ ሀሳብ ብዬ የማስበው ደራሲው ደግሞ እነኚህ ነገሮች ላይ ያለውንም ኦቶሪቲ ደግሞ በደንብ አናውቅም። ማለት አሁን ለምሳሌ አንድ በጣም በፊሎሶፊ ብዙ ወይም ምሁር ሊሆን ይችላል ወይም
ብቻ የሆነ በዛ ዙሪያ ላይ በጣም ይጻፈ በጣም ያነበበ ሰው ፍልስፍናዊ እይታ በኤልያስ ላይ ለመስጠት ቢሞክር በደንብ በምንድነው ኢንተረስትሮኝ ላነበው ይችላል ምክንያቱም አይ ኖ የዛን ሰው በዛ ነገር ላይ ያለውን ኦቶሪቲ ስለማቅ እኔ የሚናገረው ነገር የማመን ነገር ይጨምራል ነገር ግን እዚኛውን ስለዚህኛው መጽሐፍ ጻፊ ግን ምንም ማቀው ነገር የለም መጽሐፉም ጀርባ ላይ የሚናገረው ነገር የለም ሶ አይ ዶንት ኖ ላይክ ከምን እነኛን እነ ጃክስ ዲሬዳን ያመጣ ሲተነተን ኢትዮጵያ ውስጥ ያሉ ታሪካዊ ሰዎች እነ ዘራ ያቆብ እነ ምናምን ያመጣ እንደዛ በሚተነተንበት ጊዜ እየተጠራጠርኩ ነው ማነበው በግምት ልብ ማለት ነውና ምናልባት አሁን ለምሳሌ አንድ ጥሩ በፊሎሶፊ ብዙ ያነበበ ሰው ወይም በዛ ዘርፍ ላይ ምሁር የሆነ ሰው ቢያነበው በጣም ብዙ ችግሮችን ሊያወጣበት ይችላል ይሆናል ይላልኩ እየተጠራጠርኩ ነው ማነበው ምክንያቱም የጻፊውን ኦቶሪቲ ማውቅ አልቻልኩ ስለዚህ ይሄ መጽሐፉ ላይ ያለኝ ቅሬታ ነውና ያንን አይዘር ወይ ይሄ ፓርት በጣም ደብዝዞ ታሪኩ ላይ በጣም ፎከስ አድርጎ እዛ ላይ ቢጻፍ የበለጠ ጥሩ ነበር በያስባለሁ ወይ ደግሞ እንዲማረክ አስፈልገ ደግሞ ወይ እንድናምነው የሆነ እንትን ቢሰጠን ጥሩ ነው በያስባለሁ ከዛ ሌላ ሁለተኛ ማንሳት መፈልገው ሐሳብ ይሄ በዘፈንና በመዝሙር ላይ ያለውን የኤልያስን አሳሰብ ነው ትንሽ የሆነ ቀደም ያሉ ሪፍሌክሽኖች ላይ የተነሱ ሐሳቦች ነበሩ ግን ዋናው ለምሳሌ ብዙ ሰው ከዮናስ ወርፌ ጋር ተመሳሳይ እንደሆነ አርጎ ነው የሚያስበው የኤልያስን አመለካከት ግን ዮናስ ወርፌ እንደማንኛውም ጥበብ እንደ ፊልም ወይም እንደ መጽሐፍ ወይም እንደማንኛውም ጥበብ በመጽሐፉ ምንድነው ዘፈን ውስጥ ባለ ኮንቴንት ብቻ ነው ዘፈን ኃጢያት ላይ የሚያደርገው ብሎ የሚያምን ሰው ነኝ በዛ ላይ መጽሐፍ የጻፈ ሰው ነው በአንጻሩ ደግሞ ቲፒካል ደግሞ ማንኛውም ፕሮቴስታንት አማኞች ዘንድ የነበረው ትራዲሽናሉ አስተሳሰብ ደግሞ ማንኛውም በዘማሪዎች ወይም በቤተ ክርስቲያን ኮንቴክስት ውስጥ ያልተሞዘቀ ወይም ያልተጻፈና ያልተዘመረ መዝሙር ሊባል አይችልም ምንም እንኳን ለምሳሌ አንድ ዘፋኝ ለምሳሌ አሁን የቴዲ አፍሮን አምላኬ ሰው ሰጠኝ በልክ የሚለውን በልኩ ሰው እንዲሰጠው መጠየቅ ምናልባት መጽሐፍ ቅዱሳዊ ሊሆን ይችላል ሐሳቡ ምንም ችግር የሌለበት ግን በቸርች ኮንቴክስት ውስጥ እግዚአብሔርን ለማክበር በሚል ወይም በዛ ኮንቴክስት ውስጥ ባለመሰራቱ ምክንያት ኮንቴንቱ እንኳን መዝሙር ቢያሰኘው ግን እንደ መዝሙር ወይም አይወሰድም በትራዲሽናሉ የፕሮቴስታንት አመለካከት ማለት ነው። አሁን የኤልያስ መልካጋ ስንመጣ ግን ከዛኛውም ከዚኛውም የሚወስዳቸው ነገሮች አሉ። ለምሳሌ ዮናስ ወርፌ በኮንቴንቱ ብቻ ነው እንጂ ዜማው ላይ ምንም ችግር የለበትም ብሎ ሲያስብ ኤልያስ መልካጋ ግን አይ እንዲያውም ዜማውም ዘፈን ሊያደርገው ይችላል እንትኑ ብቻ ግጥሙ ብቻ ሳይሆን ዜማውም እንተናለው ድርሻ አለው ብለ ያስባል እንግዲህ እንዴት ነው ምን አይነት ዜማ ነው ኃጢያትም የሚሆነው ምናም የሚለውን መጽሐፉም ላይ አይናገርም በሌላ መድረክ ሰምቼ ስለማላክስ ለኤልያስ እንዴት ምን አይነት ዜማ ነው ዜማው ምን ሲሆን ነው የሚለውን ነገር ክሊርሊ ማወቅ አልቻልኩም ግን ዜማ ግን አስተዋጽኦ እንዳለው ግን ኤልያስ ያምናልና በዚህ ምክንያትም ነው ከዮናስ ወርፌ ጋር በዘም ያለ ዲስከሽን አድርገው የነበሩ ክርክር አድርገው የነበሩት ማለት ነው ሌላው ግን ከዚህ ጋር ተያይዞ የኤልያስ መልካ ላይ ደግሞ ሌላ ምን አየው ደግሞ ትንሽ ምንድነው confusing game gray line gray የሆነ አመለካከቱ ምንድነው በዘፈን ሊዘመር ወይም በመዝሙር ሊዘፈን ይችላል የሚል አይነት ደግሞ አስተሳሰብ አለውና ስለዚህ እሱ ጋር ዘፋይናቸው ተብሎ በሶሳይቲው ወይም ደግሞ ዘፋይናቸው ብለን ልንወስዳቸው ምን ይችላልቸው ሰዎች እሱ ጋር መተው የሚሰሩት ዘፈን በዛው ውስጥ ሊዘመር እንደሚችል እሱ እንደሚለው በዘፈን አዘመርን እንደሚለው ማለት ነውና ደግሞ ልክ እንደዛው ደግሞ በዘፈን በመዝሙር ደግሞ ዓለም ውስጥ ያሉ ዘማሪነን ብለው ደግሞ የሚያስቡ ሰዎች ደግሞ ሊዘፍኑ እንደሚችሉ ወይም ደግሞ እሱ እንዳለው በመዝሙር ደግሞ ዘፈኑ የቤሪ እንት ላይ ይሄ ነገር አለና ልክ ይሄኛው ሐሳብ በደንብ በከዛ ኤልያስ መልካ ላይም በሚሰራቸው ስራዎችም ላይ በደንብ ጎልቶ ምናየው አመለካከት ነው። መጨረሻ ላይ ላነሳው መፈልገው ሐሳብ ይሄ ለከተማው መናኝ የሚለው እንት ለኔ እንዲያውም በጣም የሚገልጸው ይመስለኛል ኤልያስ መልካን ሐሳብ ምክንያቱም አብዛኛውን የአቋሞቹን የሚወስዳቸው ወይም ፍልስፍናዎቹ የኤልያስ መልካ እንትን የሚሉት ከውስጥ ነው ማለት እንደ ምንድነው ለምሳሌ እንበልና ሃይማኖት ላይ የሚወስዳቸው ሐሳቦች በሆነ ሃይማኖት ሰርክል ውስጥ ሆኖ ለምሳሌ በቸርች ውስጥ ወይ በህብረት ውስጥ በሚደረጉ ዲስከሽኖች ወይም ከመምህራን የሌሎችን የክርስቲያን ጸሐፊዎችን መጽሐፍ በከማንበብ ከመናምን አይመነጩም በቃ በራሱ መጽሐፍ ቅዱስን አንብቦ የራሱን ትርጓሜ ሲወስድ ነው። እኔ ያው ኤልያስ መልካ አልተረጉመውን በቀጥታ ነው ይበል እንጂ ኤልያስ መልካም ከመጽሐፉ ተነስቶ የሚሰጠን መረዳት ስቲል ትርጓሜ ነው። መጽሐፍ ቅዱስን አለመተርጎም አይቻልም ብዬ አስባለሁ ግን ያንን የሱ ትርጓሜ ናቸው ማለት ወይም በጣም ከኢነሩ ነው የሚያወጣቸው
አመለካከቶቹን ከውስጥናቸው የሚወጡት እንጂ ከውጪው ጋር ባለ ኢንተራክሽን ወይም ደግሞ ሐሳብን ከእከሌና ከእከሌ ጋር ከመጋራት ወይም ከዚህ ተቋም ጋር ከመጋራት ጋር አይመነጩም። ስለዚህ ያ በጣም ይሄ መመነን የሚለው ሐሳብ ያንን በደንብ ይገልጻል ብዬ አስባለሁኝና ምናልባትም ትክክል ነው ከተማመና የነበረ ኤልያስን በመጨረ እንዲህ እንደነው ተጎዳውም ምላው ሐሳብ ይሄ ይመስለኛል። በጤናውም ላይ በሁሉም ነገር ላይ በጣም ራሱ ላይ ወይም ደግሞ ከውስጡና ከራሱ የመፈለግ ነገሩ ይመስለኛል። ከቤተክርስቲያን በጣም early ነው በልጅነቱ ነው የወጣው። ከዛ ግን መልሶ ደግሞ የክርስትናን ለማግኘት ደግሞ የሞከረው ደግሞ ራሱ ውስጥ መሆኑ ይመስለኛል ያንን መጨረሻ ላይ ያደረሰበትን ሲቹዌሽን የፈጠረው ብዬ ማስበው ማለት ነው። ሌሎችም ላቸው ነገሮች ነበሩ ግን አይ ቲንክ ሰነ። እሺ አብርሃምና ወንድሴ ብቻ የሚቀይሩ ከሆነ እኔ ከተማው መናኝ የሚለውን ርስ በየልደቱ አያሌው የአረም እርሻ የሚል አንድ መጽሐፍ አለው ርሱ የሚያናደደኝ እኔ አረም ከተዘራው ነገር ኔጌቲቭ ያለ ቁጥሩ ያነሰ ነገር ነው በፕሮፖርሽን አረም። ስለዚህ ጤፍ ዘርተ ስንዴ አረም ይሆናል ማለት ነው። ከፈልክ ስንዴው ሙሉ መቶ ጤፍም አረም ይሆናልና በእንደዚህ አይነት የቃላት ጨዋታ መሆኑን ለማስቀመጥ ያህል ነው። አብርሃምና ወንድም ስሻ ጊዜው ይሄደ ስለሆነ ያስተንኩኝ ከአስር ደቂቃ ባታልፎ ባካችሁ። እሺ ቴንክ ዩ ማረግ ማረጋፊ ማደር ቴንክ ዩ በጣም አመሰግናለሁ። መጽሐፉ ኦፍ ኮርስ ብዙ ነገሮችን ይዳስሳል። የኤልያስን ፐርሰናል ህይወት ታሪኩን ከዛ ደግሞ ፍልስፍናውን የሚዳስስ መጽሐፍ ነው። ብዙዎቻችሁ አንስታችሁታል እነሱ ላይ መድገም እንዳይሆንብኝ ግን እኔ ፐርሰናሊ የማቃቸው ሜጀር የሆኑ የኤልያስ ህይወት ውስጥ ያለፉ ነገሮች ተቀምጠዋል ብዬ አስባለሁ። ሜጀር የሆኑት ትንሽ የበዛው ፊሎሶፊካል ነገሩ የበዛ ይመስላል። ያ ደግሞ ከደራሲው እይታ ከደራሲው አንግል ብቻ ነው እንጂ ኤልያስ እንዲያስባል የሚለውን ነገር ያላየን ይመስለኛል። እዛ ጋ ያለው ትልቅ ክፍተት ያለው እዛ ላይ ይመስለኛል። ምክንያቱም ሌላው ደግሞ ትልቅ ችግር ካየኸው ኤልያስ መጽሐፍ ውስጥ ራሱ እንደተጻፈው ራሱ መጽሐፍ ሊጽፍ ጀምሮ ያቆመ ሰው ነው፣ ወይም መጽሐፉ የጀመረውን መጽሐፍ ራሱ ቀዳዶ እንደጣለው እና ሊጻፍ የሚገባ አንድ መጽሐፍ መጽሐፍ ቅዱስ ብቻ ነው ወይ ሊነበብ የሚገባ ብሎ የሚያምን ነው። እና ስለሱ መጽሐፉን ራሱ ኤልያስ የሚደግፍ ነገር ስላልሆነ ጸሐፊ ወይንም ደራሲው በዚህ ጉዳይ ላይ ማዕረግ የራሱን ፐርሰናል እይታዎች ለማስገባት የተገደደ ይመስለኛል። ግን ትልቁ ችግር ብዬ የማስበው ብየዋለውም ለማዕረግ እሱም መልሱን ሰጥቶኛል እና እሱን አንደርስታንድ ለማድረግ ሞክራለሁ። እሱ ምንድን ነው ለረጅም ጊዜ አብረውት የነበሩት ጓደኞቹ በተለይ በዚህ በመንፈሳዊውና ዓለማዊው በምንለው የሙዚቃ ሁለቱም ውስጥ ያሉት በዛ ሁለቱም አጽናፍ ውስጥ አብረው ውስጥ የተጓዙት ለምሳሌ ቢኒያም በድሩ፣ ዮሐንስ ጦና ወይ ምስጋና ሙላት ቀጥተኛ የሆነ ኢንተርቪው ቢኖራቸው እመኛለሁ። እነዘሪቱ ምናምን በኋላ ያገኙት ናቸው። እንደውም እስማማለሁ እነዘሪቱ ምናምን እነሱም ግን የነዚህ የሶስቱ ሰዎች በሁለቱም ዓለም ውስጥ አብረውት ስለነበሩ በውስጡ ያለውን ጭንቀትና በጣም መረበሽ ስለሚረዱት ቢኖር እመኝ ነበር። ጠይቄዋለሁ። ስጠይቀውም አይቲንክ ለወይ ለማግኘት አልቻለም። በኋላ ከሚመለስ ከሆነ ሊመልሳቸው ይችላል። ግን መኖር ነበረበት። ትልቅ ክፍተት ፈጥሯል ብዬ አስባለሁ። ምክንያቱም የኤልያስን ያችኛዋን ሞመንት የለውጧን በደንብ ያሳየናል ብዬ ስለማስብ አናሊሲስ ፓርቱ ላይ ከኔ ውጭ ነው። ምክንያቱም እሱ ያየበትን እይታን ያወራው አልስማማም የማለት ግን መብቴን የሚከበርልኝ ይመስለኛል። ሌላ ትልቁ የሚያናደኝ ቅድም መጥመቁ የጠቀሰው አሁንም የቴዲ አፍሮ አንድ ቻፕተር መሰጠቱ በጣም ስህተት ነው። እንደኔ እምነት ነው ይሄ በጣም ስህተት ነው። ይህንንም ስጠይቀው ማረግን የመለሰልኝ መልስ ሁለቱም በኢትዮጵያ በዚህኛውም በአንድ አይነት ዘመን ሰዎች ናቸው። ሁለቱም ወደ ማርኬቱ የገቡት አንድ ላይ ነው። ሁለቱም ናቸው እርስ በርስ ተጽዕኖ የነበራቸው። ኤልያስ ወደ መታወቁ ሲመጣ በቴዲ አፍሮ አልበም ነው የመጣው። ቴዲ አፍሮም ወደ መታወቁ ሲመጣ በኤልያስ አሬንጅመንት ነው የመጣው። ስለዚህ አንድ ሙሉ ምዕራፍ ለመስጠት አስቦ ይሆናል። ግን እኔ ለእኔ የቴዲ አፍሮን በጣም የሚያናደኝ ፓርት ከሁሉም በቴዲ አፍሮ እና በኤልያስ መካከል ትልቅ ቁርሾ ነበረ 1993-94 አካባቢ ላይ እና ያ ትልቅ ችግር ምንም እኔ ሁሌ ጥላውን መጽሐፍ ላይ እንደማየው
አይነት ይሆነብኝ ሆድ ይፍጁ አይነት ነገር ማለት ነውና መታየት ነበር ያ ችግርን ይማወቅ ነበርብኝ ወይንም ደግሞ ምናቅ ችግሩን ምናቅ ሰዎች በኤልያስ እና በቴዲ አፍሮ መካከለ የነበረውን ችግር መፍትሄ መሰጠት ነበርበት በርግጥ ኤልያስ ተነስቶ ስለዛ ላይ አውራ ይችላል ግን የቴዲ አፍሮን ፐርስፔክቲቭ ግን ማየት ምን ይችላልበት አጋጣሚ ቢኖር ጥሩ ነበር ካልመለሰ ደግሞ አንድ ቻፕተር አይገባውም ቶታሊ እንደሌላው በሙሉ ዋቢ ተጠያቂ ሰው ቴዲ በቆንጸል ሌላ ቦታ ቢጋባ አመኝ ነበር ለሱ የገዘፈው ነገር የተመቸኝ አይደለም ከዛ ግን በተረፈ በጣም ኢሞሽናል የሆኑ ፋክተሮች አሉት በተለይ የጀማነሽ ጉዳይ ጋር ከጀማነሽ ጋር ያለው አታችመንትን ስታዩ you feel በጣም ኢሞሽናል ሆናችሁ የምትታደምጡበት ወይንም የምታነቡበት ፍሎ አለ which is በጣም አፕሪሼት የሚደረግ ሁለተኛ የህይወቱ ታሪኮቹ ሲነሱ የጋዝ ስቴሽን ሄዶ ቡታ ጋዝ ለመግዛት ለመሄድ መሰለፉ ምን አሚሉ ታሪኮች ልጅነታችንን የሚያስታውሱ ስለሆነ i like those story አካሄዶቹ ሌላ ቴዎሎጂካል የሆነ ፓርት አለው ሙዚካል ፊሎሶፊ አለው የፍቅር ታሪኩ መነሳቱ ብዙዎች የማናቀው ጉዳይ ኤልያስ ቀለበት አርጎ ሙዚቃ መጫወቱን ያኔ የሚካኤል በላይነህን የፍቅር ምርጫ ይመስለኛል እሱን ዘፈን በቲቪ ሲታይ ኤልያስ ላይ ቀለበት ማይት ኦብዘርቭ ማረጉን እነሱ ነገሮች ኦኬ ሶ ሂ ትራይ ቱ ሾው አስ ሌላ ማንንም ሳላሰበው ማንንም ሳልጠየቃቸውን ጥያቄዎች ደራሲው ለመጠየቅ ማሰቡን እነሱ ነገሮች አሪፍ ጎን አላቸው እንደ ደሞ ፕሮፌሽናሊ ጥቂት ስለሆኑ በዚህ በሙዚቃኛ ኤሪያ ላይ የተሰሩ ዶክመንትድ የሆኑ ማቴሪያሎች በጣም ጥቂት ስለሆኑ አም ሃፒ ዳት ይሄ መጻፉ 100% ፐርፌክት ላይሆን ይችላል ግን እንደ አንድ ግባትና ለነው የሚገባ ነው ፊሎሶፊር ፓርቱ ቢበዛብኝም ብዬ እኔ አስባለሁ ቴንክ ዩ እሺ እንደ ቁመታችንና ሰይወንድም ትሻይ ቅርታ አበሽት ቀድማ ስለገባች ላበሽት ቀድሚያን ሰጣል አመሰግናለሁ ማደር መጽሐፉን አላነበብኩትም ስለዚህ ወንድም ትሻም በቦት ከሆነ እሱ የሚናገረው ነገር የበለጠ ጠቃሚ ይሆናል ያለበለዚያ ጥያቄ ማስተያየት መስጠት ፈልጋለሁ የዛ ዘመን ሰው ስለሆንኩኝ እንደሱ ከሆነ እሺ ይቀጥሉና ጥያቄ ሰዓት ላይ ሲደርስ እንቀጥላለን እሺ ወንድም ትሻ ተፈቅዶላል ፈቅዳላለ ቻብሽት እሺ አመሰግናለሁ እንዴት አመሻችሁ እኔ አክቹአሊ አስተያየት ለመስጠት አይደለም አንዶ የራሴን ከመጻፉ ባሻገር ለማየት ነው መጻፉን የተወሰነ ነው ያየሁት የኤልያስ አድናቂ ነኝ አድናቂ ያው እንደተለመደው አርገን ተርጉመውና አንድ የደራሲው እንትል ላይ አንድ ዘሪሁን ዳት ፕሮፌሰር ዘሪሁን ሚላ አዲስ አበባ ዩኒቨርሲቲው የቲያትር መምህር መሰለኝ ካልተሳሳትኩ ድርሰቱንም የተወሰነ ለመቃወም ሞክሮ አፍርሽ ሰራሁት ይላል ደራሲው ሶ ምናልባት ከዛ ኋላ በትክክል በኮሜንቱ መሰረት ሰርቷል አትሊስት ፕሮፌሽናል ተቻ ያለው ዘሪሁን መሰለኝ እንደው ዝም በሌላቹ የሚመሰገኑ ሰዎች ብናያቸው የዳይሬክት ከድርሰት ጋር የተያዘ ሰው አላየሁም ተሳስቼ ሊሆን ይችላል ከዛው እጭ ግን አሁን ሞር እኔ ከመጻፉ ባሻገር ማየት ይፈልኩት ኤልያስ የከተማ መናኝ ነው እንደበለው ሌሎችን ማሆን አብረን እናንሳቸው ሰዎችን ኢዮብን መኮንንም ሌሎችንም ስናያቸው እኔ ወደ ኋላ አንድ ሰው እንደ ሪፈረንስ ባገናኘው ማባት እንትን የኔ ግምት ነው ስለዚህ ሌሎቻቸው ሪአክት ምታረጉ ለምሳሌ መስፍን አበበን ወደ ኋላ ሄጂ ማገናኘት ፈልጉ በጊታር መስፍን ሲጫወት የነበረው የሆነ ኤስቴቲክስ ወይም ይሄ ስነ ጥበብ ላይ ያላቸውን እንትን የሚያመጣው ነፍሳቸው የስሜታቸው ወይም የስነ ጥበብ ዝንባሌያቸው በጣም ወደ ጥበብ ይወስዳቸውና ለሰው ሂማን ኔቸራቸውን አጉልቶ ያወጣዋል ያ ሂማን ኔቸራቸው በእያንዳንዱ ጉዳይ ዓለምን እንዲጸየፏት ያረጋቸዋል ዓለምን ሲጸየፏት መገለል አሁን መስፍን አበበ መጨረሻ ላይ ተገልሎ ወደ ቤተሰቦቹ ገብቶ ምናምን ያው የምታቆስ ስለሆነ ታሪኩንና በዛ ውስጥ ኤልያስ ምን አገኘ ፕሮቴስታንት ቸርች ውስጥ የነበሩት ኤክስፒሪየንሶች አንድ መሸሸጊያ ያገኘና በዛ በርትቶ
የሆነ እስከመጨረሻ እድሜው ድረስ የሆነ ስራ ማበርከት ቻለ። እነ መስፍን ግን ያንንም እድል አላገኙ። ያው ያለፈው እንዴት እንደሆነ ታውቃላችሁ የመስፍን ህልፈት። እኔ የሚታየኝ እሱ ነው ከተሳሳት ወይም እናንተም የሚጨምሩት ሴንስ ያረኩት መስፍንም ኤልያስም ሌሎችም አንዳንድ እንደዚህ ስነ ጥበብ ላይ ያሉ ሰዎች በጣም ለሂዩማን ኔቸር የቀረበ ስነ ጥበብ ላይ ያላቸው ብቃት ከፍ እያለ ሲሄድ ለሂዩማን ኔቸር ለርህራሄ ለሰው አክብሮት ለሰው ልጅ ማንነት የሚሰጡት ነገር በጣም ከፍ እያለ ይሄድና ለዓለም ግን ለዛ አጌንስት ሆና ያዩታል። አጌንስት ሆና ባዩት ምክንያት መጽሐፍ ዓለምን መጽሐፍ አጠገባቸዋል ጓደኛቸዋል ይዋሻቸዋል ያታላቸዋል ኮንስፓይራሲ ይፈጥርባቸዋል በሰሩ ስራ ስኬታማ መሆን ሲገባቸው ስንት ነገር ማግኘት ወይም መጠቀም ወይም የሆነ የጀመሩት እና መጨረስ ያለባቸው ነገር ላይ ጓደኛቸው የአርት ሰው ሊሆን ይችላል እዛ አብሯቸው የተለያየ ስቴክሆልደር የነበረ ሲጠልፋቸው ሲጥላቸው ያዩ ይመስለኛል። አንዳንድ ዝም ይከማዩ ከማነባቸው ከነዚህ ከመስፍንም ከኤልያስ ግሩፖች አንድ ልጅ አለ አሁን ስሙን መጥቀስ ማልፈልግ በጣም ጥሩ ድምጻዊ ምናም የነበረ አሁን ቶታሊ ወጥቷል ከና አይ ቲንክ ፕሮቴስታንት ቸርች አካባቢ ገብቷል አሁን እንደምዶ ስሙ ማይጠቀስ ለናናቀ አይ የሚታወቅ ልጅ ነው አንተናም ታቀ ማለት የኔ እሺ ሪአክት የምታረጉበት እናንተ መንገድ ሪአክት ታርጉትና አሁን ማለት የኔ ሴንስ ያረኩት እንደዛ መመነን ውስጥ የሚገቡት ወደ ሂዩማንነት ሄዱና በጣም አርቱም ይሰጣቸውን ጥልቅ ፍልስፍና ጥሩ ደረጃ ሲደርሱ ዓለም ስትቃወማቸው ወይም አጠገባቸው ያለ ሰው ሲቃወማቸው ወደ ምናኔ ሄደው ይሆን ወይ ተመሳሰሉብኝ ከመስፍን አበበ ጀምሮ ያሉ ሰዎች ሶ እንደዛ አይነት ሴንስ አረኩ። ርዕሱ በዚህ ምክንያት ፖዚቲቭ ነገር አይበታለሁ። ፋይናሊ ግን መጻፉን እነት ለመናገር የሚወደድ አልሆነልኝም። ግን ኤልያስ በቃ ለስነ ጥበብ የተሰጠ ምርጥ ሰው መሆኑን ያው ምስማማለን። አመሰግናለሁ። እሺ አበሽት ብሊንክ ብሊንክ አርገሽ ነበር። እሺ አው ሐሳቤን አሰባሰብኩና ብናገር ይሻላል በያሰብኩ ኮንትሪቢዩት ማደርገው ነገር አለኝ። መጻፉን አላነበብኩትም ምንም መሰጠው አስተያየት የለም። ኤልያስ መሞቱንም በቅርብ ነው ያወቅኩት በጣም ነው ያዘንኩት። የዛ ዘመን ልጅ ነኝ ያደኩት ደግሞ በዛ ባልወለድም ፕሮቴስታንት ቤተክርስቲያን ነው ያደኩት። ጴንጤ ነበርኩ በመርጫዬ ነው ወላጆቼ እንደ ኤልያስ አስገብተውኝ በዛ ተኩትኩቼ ያደኩ ሰው አይደለሁም ግን በጣም አክራሪ ጴንጤ ነበርኩ። የኤልያስ ቤተክርስቲያን አይ ዶንት ኖው ረጅም ጊዜ ሆኖኛል ከሰማሁት መሰረተ ክርስቶስ ይመስለኛል። እኔ መካነ ኢየሱስ የሚባል አን ኢቭን ሞር ስትሪክት ቤተክርስቲያን ውስጥ ነው ያደኩትና ቴዎድሮስ ማን ነው ኤልያስ ሲወጣ ኤልያስ እና ጓደኞቹ ከቸርች ሲወጡ እኛ የሰማነው ይሄ ነው። እንግዲህ ለመጽሐፉን እንደኔ ላላነበበ ሰው ስለ ኤልያስ እንዲያውቅ ትንሽ ብዬ ነው ወይም እኔ እንደተረዳሁት እነሱ ሲወጡ ለምንድን ነው ወጡ ተብሎ ሲጠየቅ ቤተ ክርስቲያን እድል ስላልሰጠቻቸው ሙዚቃን የሚወዱ ሰዎች ናቸው በሙዚቀኝነት የተፈጠሩ መክሊታቸው ሙዚቃ አድርገው የሚያዩ ልጆች ናቸው ተሰባስበው ወጡ እድሉ ስላልተሰጣቸው መድረክ ጀርባ ቆመ ጊታር ከመምታት ውጪ ምንም ገቢ አልነበረም ያኔ አይደለም። ያ ደረጀ ከበደን ብዙዎቻችን እናውቀዋለን። ጊታር እየመታ በኢሃፓ ጊዜ ብዙ ታስሮ ተደብድቦ በእምነቱ ብዙ የተንገላቱ ሰዎች አሉ። በዛ ዘመን ካሴት አወጣ ተብሎ ብዙ ሰዎች መዝሙሩን ማዳመጥ አቁመው ነበር ካሴት ላይ ስለመጣ። በዛ አቲቲዩድ ያለ ቤተክርስቲያን ውስጥ ነው ኤልያስ ያደገው። ወንድምና እህት ካላል ካጠገብህ ያለውን ሰው በክፉ የምትታይበት ከምግብ በፊት ካላቀረቀርክ እንደ ኃጢአተኛ የምትታይበት በጣም በጣም ሪዲኪለስ የሆኑ አሁን ጴንጤ አይደለሁም ኦር ፕሮቴስታንት እምነት ተከታይ አይደለሁም ግን በዛ ጊዜ ከመመንኮስ የማይተናነስ እጅግ ኤክስትሪም የሆነ ዓለማዊ መጽሐፍ ማታነብበት ዓለማዊ ሙዚቃ ማታዳምጥበት አቲቲዩድ እና ሜንታሊቲ ዘን ያደግ ነው። ከዛሬ ካቶሊክ ከሚባሉት እጅግ የከፋ የመናኝ ህይወት ነው የኖር ነው። ምናልባት ከዛ ይሆናል ይሄ መናኝ የሚለው ቃል የወጣው እንዳልኩት መጽሐፉን ስላላነበብኩ አላቅም። ሲወጡ ታዲያ እግዚአብሔር የሰጣቸውን መክሊት
ለዓለም ተጠቀሙበት ተብሎ ቸርች እንቀረ ተደርጋው ነው የተተፉት ኤክስትሪምሊ እሱ ብቻ አይደለም ይሄ ኢትስ ጀስት አ ራመር ግን ቴዲ አፍሮ ከቤተክርስቲያን ይወጣው ከፕሮቴስታንት ቤተክርስቲያን ይወጣው መክሊቱን ይዞ ዓለምን ያገለገለበት ነው የሚል ሀሜት ነበር ያኔ አይ ዶንት ኖው ሃው ትሩ ኢት ኢዝ ይሄንን ኮንትሪቢዩት ማለት ቴዲ አፍሮ ሰምቻለሁ እንግዲህ እንዳልኩ ሀሜት ይሁን እውነት ቴዲ አፍሮ ከ ፕሮቴስታንት ቤተክርስቲያን ወጣ አላቀም ግን ልጆቹ በመወላ ተሰብስበው እነዚህ መጡ የሚባሉ ታለንትድ ልጆች ከቴዲ አፍሮ ጨምሮ ከፕሮቴስታንት ቤተክርስቲያን ወጡ የሚባል ረመር ነበር ያኔ እኔ ለቲኔጀር ያለሁኝ እነሱ ወደ ዓለም ሲሄዱና ዘፈን ሲሰሩ እና በጣም ታዋቂ ሲሆኑ ይሄው እግዚአብሔር የሰጣቸው ጸጋ ነው ነጥቆ አይወስድም እግዚአብሔር የሰጠውን በሰጠው አይጸጸትም ግን እየተጠቀሙበት ያሉት ዓለምን ለማገልገል ነው ተብሎ በዚህ በጣም በጣም ብዙ ሰው አስከፍተው ነበር ለዛ ይሆናል ምናልባት persecution ያመጣው እኔ ግምቴ ነው ይሄ በተረፈ ኤልያስ መልካም ማን መሆኑን ለማወቅ የሙዚቃ ሰው መሆን አይጠይቅም አረጋኝ ወራሽ ያብዮት ዘፈን እየዘፈነ ቁጭ ብለን እሸት ቆርጦላ ከላብዮት ሃይመሪ የሚሉ ሙዚቃዎች እነዚህ ናቸው ኮትኩታ ያሳደጉን በጣም የሚዘገንን ልጅነት ነው ባንድ በኩል የአባባ ተስፋይን ጎረቤት አትመኑ ሚስቲዮ አልጋ ካላነጠፈችና ምግብ ካልሰራች ትደበደባለች እንደዚህ በሚል የህፃናት ተረትና በሌላ በኩል ደግሞ ያብዮ ዘፈን እየሰማን ያደግነው በጣም የጨለመ ትውልድ ነበር እነ ኤልያስ መተው ነው ብርሃን የዘሩበት እነ ኤልያስን ሌላም ተጨማሪ ሰዎች አሉ ግን እነዚህ ሰዎች ናቸው ፈርቀዳች በር ከፋች የነበሩት ይሄ ትልቅ ውለታ ነው ለኔ እና ለኔ ዘመን ልጆች በዛ ዘመን ለነበራችሁ ሰዎች this is it this is my contribution አመሰግናለሁ ሌላ ረሳንስ ተሻል ሌላ ጊዜ እንጓይበታለን ስለ አባባ ተስፋይና ስለ ሸት ቆርጦላ ካበታይ መሪ የሚለውን ሌላ ጊዜ ሪፍሌክት እናደርግበታለን ብዬ አስባለሁ እንደ ሪፍሌክሽን ወስደዋለን ጆ መጨረሻ አስተያየቱንና ከዛ ወደ ጥያቄዎቹ እንሄዳለን አመሰግናለሁ የሁላችሁም በሰጣችሁት አስተያየት ላይ የተለያየ ሰዎች ከሱ ቅርብ የነበሩ ሰዎች አስተያየት መግባት ነበርበት ብሎ የተለያየ ስሞች የተጠቀሱ ሰዎች ነበሩ ምናልባት በቮልቴር በመጻፉ የተለየ አመጣጥ ተብሎ ተከምታሰበው ምንድነው አንድ መጻፍ ድጋሚ ሲያሳተም የተሻለ ደብሮት የማውጣት እንደዚህ ንባር የነበረው የሚል ነገር አለና ማረግ ምናልባት እዚህ ያዳመጠ ስላለ አሁን የተጠቀሱትን ስተቶች የሚያሳምኑት ከሆነ ለሱ ማለት ነው አስተካክሉና የተሻለ አስተያየት አካቶበት መውጣት ይችላል ምክንያቱም ድጋሚ በኤልያስ መልካ የዩጂራ የሚጽፉ ሰዎች ከሌሉ ብዙ ነገሮችን ማግኘት የሚገባውን ሰው አንተን ወቃቶች ላናገኛቸው ነው ወይ ደግሞ ቀጣዩ ትውልድ አሁን እዚህ ጋር እንደምትወያዩ ሰዎች የኤልያስ መልካን የሚያቁን ሰዎች በቅርበት ማያቅና ያው ይሄ ክለብ ሃውስ ግሩፕ የተለያየ ሐሳቦችን አሰባስቦ አንድ አይነት እንትን ስለሱ ግንዛቤ እንዲኖረን አረጋን እንጂ አሁን የክለብ ሃውስ ባይኖር ስለ ኤልያስ አሁን የተነሱ ሐሳቦችን ባክ ነው የሚቀሩ ነበር የሚሉትና እነዚህ ነገሮች ለመሰብሰብ ጥረት ያደርጋሉ የሚለው ጥያቄ ያለኝ ሌላው ደግሞ ምናልባት ከዚህ በፊት አሁን ሙሉ አብዛኞቹ አፍ ሲጠቀስ የነበረና ኢንተርቪው መደረግ ነበረበት ተብሎ ከታሰቡ ሰዎች ውስጥ አንዱ እንዲሁ ስለ ኤልያስ መልካ ሲያወራኝ ኤልያስ መልካ በጣም እንደሚታወቀው በብዙ ሰዎች የሚወደድና ሰውም ወዳጅ የሆነ ሰውና በጣም ቀናሳቢ ነው ይባላልና ግን በቃ ስለ ኤልያስ ሲነግረኝ በጣም በቃ እንደ ቴዲ አፍሮ በህይወቱ ሰው ተጸይፎ እንደማያቅ ነው የሰማሁትኝ እኔ እና ስንት እሱ ወዳጆች የልቤ ሰዎች የሚላቸው እያሉ እንደሱ የተጸየፈው ሰው የለም የተባለው ሰው እንዴት ኢንተርቪው ላይ ሊገባ እንደቻለ ግራ ገብቶኛል ምናልባት ተሳስቼ የኔ ዲሉዥናል ነገር ካልሆነ በስተቀር ማድረግም እዚህ ስራ ይሰማል ፌስቡክ ላይ ማድረግ ቆይቷል በጣም የኤልያስ መልካን ዘፈን እየተነተነ ለቴዲ አፍሮ አይነት የዘፈኑ አይነት ነገር የሆነ እንደ ጉሻም አይነት ነገር ግጥም ያለው እንደዛ ብሎና ትንሽ ቴዲ አፍሮን አጣጥሎ ወይ ስሙንም ሳይጠራ የሆነ ቴዲ አፍሮ እንደዛ የጻፈበት ይመስለኛል ማረ ከተሰጥኩ በጣም ይቅርታ አድርግልኝ ማረ ይሄንን ለማለት ነው ይሄን ነገር ያው እንዲያጠራልኝ ነው አመሰግናለሁ እሺ እንዲናርክ ትንሽ ደቂቃ መግፋታችን አይቀርም ካስተረኞቻችን በአብዛኛው ዳኒ ከ4 ሰዓት ከ10 በኋላ ብዙ አይቆይም ግን
بتقوي ده سيلانال تنش مارزم من دالة بنرد دالة سلازي مال سادة لمي من ساتو ما اتاك عليانا ميهونو معرق متو مساتف ميشل كونة كفتنو بيتو على بلد ذا انيا سامرايز عرقن انتاقي يكالن كاسف اللقابو هلا عبدنات ماظور ياسل المينورن السلاي بموزيكا اوشو دم من نقاقر نيشلي هنا سلازي من نشاط ساب سلاك الرباتشو كما تمكو جمرنا سلاشي داويت سامر هذا درقنا وده ما اتاك عليها جنيت اش اني ابراهامي تناقرو مالت نمال انترفيو مدرقي قباتشو نبار الياسن هيوت بدن بانرسان لما رقيا الكو مور اهون بحالي كما توت سوغار ستوديو بروديس كارغلاتو سووش بتشالة አብራውት የተማሩ አብራውት የመጀመሪያዎቹ ኤልያስ ባንዶች ውስጥ የተጫወቱ ያልካቸው ምስጋናንም እና ጆኒ አይ አንደርስታንድ በተለይ ከባዱን ሺፍት አብራውት ስላሳለፉ እዛች ፖይንት ላይ በደንብ የተሻለ ጽሑፍ ለመጻፍ ትክክለኛዎች ሰዎች ናቸው ሱ ላይ ምንም ጥያቄ የለኝም ግን አፍተር ኦል የኤልያስን ህይወት ከሆነ ምንጽፈው በሙሉ በህይወቱ ላይ ሜጀር ሮል የነበራቸው ሰዎች ሜጀር ሮል ኢን ሴንስ ኤልያስን በደንብ ሊያስረዱን የሚችሉ ኤልያስ ምን አይነት ሰው እንደሆነ ስራው ቀደም ያልኳቸው ነገሮች በሙሉ በደንብ ሊነግሩን የሚችሉ ሰዎች በየጊዜው በየወቅቱ በደንብ ሰዎች ስለሚያስፈልጉ ስቱዲዮ በደንብ ፕሮዲውስ ካረጋላቸው አብረው ስቱዲዮ ውስጥ ብዙ ረጅም ሰዓት ቆዩ ሰዎች መሃል በየሜንሽን ለማድረግ ነው እነዛን ሌፍሊም የመጡትን ሰዎች የተከስኩት ለምሳሌ ለማለት ነው ከዛ ውጪ አንድ ነገር ብቻ ነው መናገረው የመጻፍ መስትሪድ ነው ወይ አይደለም የሚለው ነገር ላይ እኔ ለምችለው ነገር ኤልያስ ላይ ኢንተረስት ያላቸው ሰዎች ሙዚቃ ላይ ኢንተረስት ያላቸው ሰዎች ስለ ኤልያስ መልካ ሌላ የተሻለ ኢንፎርሜሽን ሊያገኙ የሚችሉበት በተለይ ስብስብ ብሎ ያለበት መጽሐፍ ሌላ አማራጭ ስለሌለ ሪፈር እንዲያደርጉን ሪከመንድ ማድረገው መጽሐፍ ይሄ ነው ግን ለሁሉም ፐብሊክ መስትሪድ ነው ብዬ አላምንም አንደኛ ነገር ሁለተኛ ነገር ደግሞ የኤልያስ ስራዎች ላይ ስፔሲፊክሊ ስራዎቹ ላይ ህይወቱ ላይ ሳይሆን ስራዎቹ ላይ መጽሐፍ ያስፈልጋል ብዬ አምናለሁ ከዚህ ቶፒክ ውጪ ማለት ነው ምክንያቱም ብዙ በአርት ላይ በሌላም ሴክተሮች ላይ በጣም ኮንትሪቢዩሽን አላቸው ተብሎ ለሚታሰቡ ሰዎች በስራቸው ላይ ኮሜንትሪዎች ይጻፋሉ አሁን እኔ ለምሳሌ በኔ ፕሮፌሽን በጣም ትልልቅ አርክቴክቶች ብዙ ዲዛይን የሰሩ ሰዎች ፖርትፎሊዮአቸው በደም ተደራጅቶ እዛ ላይ ክሪቲክስ ስራዎቹ በደም ቢብራራሉ ወይ ሰዎቹ ራሳቸው ይሰሯቸዋል ሰዎቹ በህይወት ከሌሉና ወይ ደሞ ሊያረጉት ካልፈለጉ ሌሎች ፕሮፌሽናል ያሉት ሰዎች በደንብ ይሰሯቸዋልና ትምርት ቤት ይያለን እኛ ሪፈር እናረጋው እነሱ ነው ኬዝ ስታዲዎች ምናነብ የነበረው ከነሱ ነውና ኢትዮጵያ ውስጥ ኤን ያለ አልበም ፕሮዲዩስ ያረጋ ሰው በዚህ ደረጃ ማህበራዊ ተጽዕኖ የነበረው ሰው እንደዛ አይነት ሪፈር ሊደረግ የሚችል መጽሐፍ ያስፈልጋልና እሱኛው መጽሐፍ ገና አልተሰራም ባይነኝ እሱኛውን ፋንክሽን ከዚህ መጻፍ እናገኛለን ቢ አላገኝም ይሄ ነው ማለት እንችል አመሰግናለሁ እሺ ስለሺ ከሰለሺ በፊት ግን አይ ቲንክ እንትና መናገር ይፈልጋል እስኪ ገባ እየጠበቅኩና ሲገባ እሺ አው ወይ እንትን ከሆነ ብዬ ነው እሺ ገብቷል አኩ ትንሽ አዲስ ከሆነ እሺ ማረጋይ ለዚህ እንኳን ለክለብ ወስ አዲስ አይደለም አይ ቲንክ እና አብርሃም ጋር ከዚህ በፊት ውይይት ያደረገ ይመስለኛል ልክ ነኝ አይደል አብርሃም ለከን ስለዚህ ማረግ እንደምናመሸ ተክላላ መልስ መስጠት አይተበቀብም እንደ ጀርኒውን ሪፍሌክሽኑን የመታሰሉት ብታደርግ ደስ ይለናል ስለመጣና መሰግናለን ቀጥል ኦ ወዴት ሄደ ወጣ መሰለ ማይክሮፎኑን ሲያባራ ወደ ታች ወረደ መሰለ እሺ እስከዛ ስለሽ ይቀጥል ግዚያችን እንጠቀ እሺ አመሰግናለሁ
ከቴዲ አፍሮ ጋር የተነሳው አይ ቲንክ አንድ ሶስታችን እኔ መጀመሪያ ተከሽዋለሁ ኢንተርቪው መግባቱ ያን ያህል ብዙም ሪሌቫንት አይደለም ነገር ግን አብርሃም መሰለኝ ያነሳው ከቴዲ አፍሮ ጋር ያለው ቅራኔ ቢብራራ የሚለው እኔ እስከማስተውሰው ድረስ መጻፍ ውስጥ ኢንተርቪው ላይ ጠይቆታል ጻሐፊው እሱ ምንድነው የሚለው ጀስት አሁን በህይወት ስለሌለ ስለዛ አይነን ነገር ዲቴል መሄዱ አስፈልጋይ አይደለም ብሎ እንዳለፈው አስተውሳለሁ እኔ እንደመደምደሚያ ማነሳው ነገር ምንድነው መጽሐፉ ሌላ የተሻለ ስለ ኤልያስ መልካ የተጻፈ መጽሐፍ እስኪመጣ ድረስ ቁጥር 1 ሪፈረንስ ሆኖ መቀጠሉ አይቀርም ብዙ ነገሮችን አንስቷል ባይ ዘ ዌይ ሳናነሳው ያለፍናቸው ያው የመረጃ እጥረት እንዳለ ሆኖ ከ400 በላይ ሙዚቃዎች እንዳቀናበረ ከ78 በላይ ቅድም ማህደርም ብሎታል ሌላ ቦታ 63 ሳምቲንግ ይለዋል አልበሞች ላይ በሙሉ በሙሉና በከፊል እንደተሳተፈ የቅጂና ተዛማች መብቶች አዋጅ ሲጸድቅ አበርክቶ እንደነበረው የሮያሊቲ ይሄ ፊ ፔመንት ላይ አበርክቶ እንደነበረው የሙዚቀኞች ማህበር በአዲስ መልክ ሲደራጅ ዛጋርም እንት እንዳለው ሌላው ደግሞ አንዳችንም ያልጠቀስነው አይ ቲንክ የአውታር የዲጂታል ግብይት ላይ ጥሩ እንት እንደነበረው ሌላ ደግሞ በደንብ አልቀጠለም እንጂ አገር ኦሪጅናል የሚባል ነገር በ2003 ላይ እንደሞከረው እንደነበረ ይሄ ምንድነው ሲዲዎችን በመላው ሀገሪቱ በዋና ዋና ሱቆችና ሱፐርማርኬቶች ለማከፋፈል ጥረት አድርጎ እንደነበረና ይሄም ተጠቅሷል አዳዲስ መረጃዎች ናቸው ሌላ በደንብ የኤልያስ መልካ ኮንትሪቢዩሽን ተደርጎ እዛ ጋር የተጠቀሰውና እኛ መዘከር ያለብን ብዬ ማስተዋውሰው የኢትዮጵያ ሙዚቃ ቀነብሮች የተለያዩ ስቴጆችን እንዳለፈ ባለሙያዎችን እየተጠቀሰ ያብራራበት መንገድ አለ ለምሳሌ ድሮ በአጼ ኃይለ ሥላሴ ዘመን ኦርኬስትራ ምናምን ነበር ከዛ ደግሞ ባንድ መጣ ታዋቂዎቹ ባንዶች ከዛ ደግሞ በኪቦርድ ከዛ ኪውቤዝ የሚባለው በውጪ እነ ሺዮታ ምናምን ውጪ አሜሪካ ሆኖ ሞክሮታል ግን በአገር ውስጥ በ1993 በአገር ውስጥ በኮምፒውተር ሶፍትዌር ታግዞ ሙዚቃን መጫወትና ማቀናበር የደፈረ የጀመረ ኤልያስ መልካ ይሄ በሙዚቃ ታሪክ ውስጥ የማይደፈር የራሱ የሆነ ታሪክ ውስጥ ያስቀምጥለታል እነዚህ አይነት ነገሮችን አንስቷልና ጥሩ ሪፈረንስ ነው ከነጉድለቱም እኔ ጥሩ ሪፈረንስ ነው በያስባል አይ ቲንክ በደንብ ካስተዋወስኩ ሌላ መጻፍ እየጻፈ ነው ደራሲው የኢትዮጵያ ሙዚቃ ላይ የሚያተኩርና አሁን የተሰጡት ፊድባኮች ለዛ ለሚያዘጋጀው መጽሐፍ በደንብ እንዲያስብበት ጥሩ ግብአት ይሆናል ብዬ አስባለሁ አንድ ሳልጠቅሰው ማላልፈው ነገር ኤልያስ መልካ በ20 ማለት እቁባይ በርሄ ነገረኝ ብሎ ኤልያስ ለእቁባይ በርሄ ነገረው ብሎ ደራሲው የጻፈውን ሳንጠቅስ ማለፉ አይ ቲንክ ተገባ አይመስለኝም በ20 አመታት ውስጥ የሙዚቃ ዘመኑ በውላቸው መሰረት ሙሉ በሙሉ ክፍያ የከፈሉት 2 ድምጻያን ብቻ ናቸው ብሎ ይጠቅሳል እነዛ ድምጻያን ቢጠቀሱ በጣም ጥሩ ነበርና ይሄ በጣም ይገርም ነው ሌሎች ደግሞ ማህበራዊ ነገሮች ላይ ያደረጋቸው ኮንትሪቢዩሽኖች በጣም ይሄ HIV AIDS ላይ ትራፊክ አደጋ ላይ እንደዛ ያዘጋጃቸው ነገሮች ጥሩ ነው ሌላ ጥሩ ኢንፎርሜሽን የሰጠን ብዬ ማስበው የቀድሞዋ ቀዳማዊት እመቤት አዜብ መስፍን ስቱዲዮ ድረስ መጥተው ይሄ መላመላ የሚለውን አይ ዶንት ኖ ትክክለኛ አርስቱ እንደሆነ ቅድም ማህደር ሲያስተካክለው ነበር በቀዳማዊ ጽፈት ቤት እመቤት ጽፈት ቤት ይሰራ የነበረውን እንትን እዛ ድረስ መጥተው እንደጎበኙት ይሄ ራሱ እንግዲህ ያለውን ቦታ የሚያሳይ ነው ሶ ኢን ሰብሲኩዌንት ኤዲሽኖች ላይ እነዚህ ነገሮች እንትን መስተካከል ከቻሉ የበለጠ ይዳብራል የሚል እምነት አለ እሺ ዳዊት ኦ ማረግ መጥቷል እሺ ዳዊት ትወረፋለ እሺ ማረግ እንደምን አመሻችሁ እንደምን አመሻችሁ እድሉ ስለተሰጠኝ አመሰግናለሁ መጽሐፉ ላይ ምስለዋራችሁ በጣም አመሰግናለሁ እግዚአብሔር ያክብርልኝ ከሞላ ጎደል ያው መልስ ለመስጠት ወይም አንድ ባንድ የተነሱ ነገሮች ላይ ለማውራት ሳይሆን ዝም ብሎ ጀነራል የሆኑ ነገሮች ላይ ማንሳት ጥሩ ስለሆነ ብዬ ነው አንድ እኔም ሌላ ኮሚትመንት ላይ ስለነበርኩ መጽሐፉም ያው ትንሽ ስለቆየ ከጄ ከወጣ ነገሮችን እያጠሩ አንድ ባንድ ለመሄድ ነው የሚቸገራለሁ በዛ ላይ ያለንም ጊዜ ብዙ አይሆን ማይበቃም ብዬ አምናለሁ ግን እንደው በጥቅሉ መጽሐፍ ህይወት የሚኖረው
ብዙ ጊዜ ተደጋግሞ እንደሚባለው ሰዎች ሲዋሩለት ነው ስለ መጽሐፉ። ይሄ መጽሐፍ ከወጣ በኋላ እንግዲህ ባንድም በሌላ ማጋጣሚ ዳንስ ሶስት የእምነት ተቋማት ላይ ውይይት ተደርጎበታል። ኤልያስ መሆኑን ከዛ ባለፈ ደግሞ መጽሐፉ ውስጥ የተነሱ ነገሮችም ባንድም በሌላ መንገድ የቀረቡበት መንገድ እንድንዋራ ድል ስለሰጠ ይመስለኛል። የኔ ምልከታ ነው እያወራ ያለሁት። ካቶሊክ ቸርችም ላይ ነበረ፣ ፕሮቴስታንት ኢገስት ቸርችም ነበር፣ ኦርቶዶክስ ቸርች ላይ ከአባ እስጢፋኖስ አንጻር ውይይቶች ነበሩ። እዛ ላይ በጣም በብዙ መንገድ ብዙ ስላወራንበት አንዳንዶቹን እዛም ላይ ደጋግሜ ስላነሷቸው ጥያቄም ላይ ስሰማ አሁን እነዛ መድረኮች ላይ የነበራችሁም ሰዎች ስለነበራችሁ እንዲህ ነው እያልኩ ዲቴይል አልሄድም። ፕላስ እንዳልኳችሁ የኔ የሚሆኑ ኮሚትመንቶች ስለነበሩብኝ ሁሉንም ነገር በደንብ አልሰማሁትም። ሌቱኝ ነው ጆይን ያደረኩት። ዞሮ ዞሮ ግን ዝም ብሎ በወፍ በረር ማንሳት ያለብኝን ነገር ማንሳት ካለብኝ ቤዚካሊ ይሄ መጽሐፍ ያው እኔ ስለ ጻፍኩት እኔን ይመስላል ማለት ኤልያስን እኔ ባወቅኩት በተረዳሁት እኔ ባገኘሁት ዳታ ውስጥ ነው ኤልያስን በዚህ መንገድ ያመጣሁት። እኔን ይመስላል ስል እኔና አንድ ሰው ወይ ማህደረ ወይ አብርሽ ስለ ኤልያስ ከሰማችሁ ተነስታችሁ ጻፉ ቢባል ሶስታችንም ልንጽፍ የምንችለውን ነገር ጀስት የፍርድ ቤት ሪፖርት ስለማይሆን የተለያየ አመለካከት እንደሚኖር ምንም የሚጠበቅ ይመስለኛል። አይደለም ኤልያስን ያህል ሰው እና ሀሳብ ያለው ሰው ቀርቶ ዝም ብሎ አንድ ተራን ጉዳይ እንዴት አያችሁት ቢባል የምናይበት መንገድ ይለያያል። ሙዚቃዎቹን፣ ግጥሞቹን አንደርስታንድ የምናደርግበት አናላይዝ የምናደርግበት መንገድ ይለያያል እና በእንደዚ አይነት መንገድ ውስጥ ብዙ ሰዎች በተለይ ህይወት ታሪክና እንደዚህ ባዮግራፊ ሲሆን እኔ ደግሞ መጽሐፉን ለመጻፍ የሞከርኩበት የተነሳሁበትን ሞቲቭ እዚህ ላይ መጨመርም አስፈላጊ ነው። እኔ መጽሐፉን ስጽፍ አንዱ አሁን በጣም የሚያወዛግበው ድንበር የለውም መጽሐፉ የሚል ክርክር ይነሳል ብዙ ቦታ ላይ። ድንበር የለውም መጽሐፉ ማለት ምንድነው? የህይወት ታሪኩን ነው ሊሰንድልን የመጣው ኦር ደግሞ አናሊሲስ ነው ሊሰራ የመጣው ሚል እንዲህ አይነት የመዋለልና ወዴት እንሂድ፣ የቱ ጋር ነው ማረፍ ያለበት አንባቢው፣ ምንድን ነው ለማድረግ የሞከረው የሚለውን ነገር ብዙ ሰዎችን ያወዛግባል። ከመጽሐፉም ባህሪ አንጻር ምናልባት ይሄ ድንበር አልባ መሆኑ አንዳንድ ጉዳዮች ላይ ደፈር ብሎ ብዙ ጭቅጭቅ እንዲነሳ የሚያደርግ ይመስለኛል። ቤዚካሊ እኔም ይህንን ጥያቄ መጀመሪያ ጠይቄ አስቤበት የገባሁት ነው። ማለት ይህ መጽሐፍ ለመጽሐፍ ሲሞከር በዋነኝነት ምን አይነት መጽሐፍ ነው ምጽፍ ብዬ ሳምን እኛ ሀገር ላይ ያሉ ባዮግራፊዎች አሉ፣ ሌሎችም በውጭም ዓለም ማያቸው ባዮግራፊዎች አሉ። እኛ ሀገር ያሉም ውጭም ላይ ያሉ ዝም ብለን እንደው ዣነራ ባናወጣላቸውም ከሞላ ጎደል የህይወት ታሪኩን የሰውየውን የግለሰቡን ታሪክ በዚህ ተወልዶ በዚህ ሂዶ በዚህ አርፎ መጨረሻ ላይ እንዲሆነ የሚሉ ናቸው። ከዛ ደግሞ ከቅርብ ጊዜያት ወዲህ በተለይ ከእነ አለማየሁ በኋላ የመጣው ትውልድ ደግሞ የእነ አለማየሁ ገላጋይ ማለት ነው መጽሐፉ ላይ አናሊሲስ ጨምሮ ለመምጣት ሞክሯል። ስለዚህ እኔ የወደድኩት መንገድ እሱን እዛ ላይ የነበረውን መንገድ አስፍቶ መጽሐፉን የህይወት ታሪኩ ከተጻፈ በኋላ ሌሎች ሰዎች እዛ መጽሐፍ ላይ የራሳቸውን አናሊሲስ እየሰጡ የህይወት ታሪኩን በተለያየ መንገድ እንዲያጠኑት ማድረግ ብቻ ሳይሆን እኔም በገባኝ ልክ መጽሐፉ ላይ ኤልያስን በተረዳሁት መንገድ የህይወት ታሪኩን ከመሰነድ ባለፈ ከዶክመንቴሽን ባለፈ ሞደርን ሊትሬቸሩም ኢማጂኔሽን ስለሆነ አሁን ያለው የዓለም ስነ ጽሁፍ መንገድ የዓለም ስነ ጽሁፍ አናሊሲሱ ምኑ የሚያደላው ሞር ኢማጂኔቲቭ ነው። አሁን ብዙ መስመር የምንለያየው ኢማጂኔቲቭ መሆኑን እንተዋለን። ኢማጂኔቲቭ ስንል ይሄ የወል የሆነውን ልቦለዳዊ ምናምን አይነት ጉዳይ ሳይሆን ኢንተርፕሬቴሽናችን የሚሆነው የምንሄድበት መንገድ የምንበረብርበት መንገድ ኢማጂኔቲቭ ሆኖ ለነገሮች የምንሰጠው ትርጉም አረዳድ ከራሳችን ምናምን የሚመነጭ ስለሆነ ነው። ስለዚህ እኔ ለመጽሐፍ የሞከርኩት ሁለቱን ያጣመረ ነው፣ ሰነዶቹን የህይወት ታሪኩን መሰነድ ፕላስ ከዛ ደግሞ እነዚህ ሰነዶች ላይ አንድ ሰው ላጥና ቢል ምን ሊያጠና ይችላል የሚለውንም ጅምሩን ስፔስ የሆነ ነገሩን አንድ ደረጃ ሁለት ደረጃ የሆነች ነገር ጨምሮ ከዛ በኋላ የሚመጡ ሰዎች እንዲሄዱ ማድረግ ነው የኔ ፍላጎት። ከዛ አንጻር አሁን እኔ ልጽፍ እንደተነሳ ሰው እና ከጻፍኩት በኋላ ከሄድኩበት መንገድ አንጻር እንደዛ ማድረጌ ጥሩም ነው ብዬ አምናለሁ። እንደዛ ማድረጌም ፍላጎቴን ለማሳካት አንድ ነገር አድርጓል። አትሊስት የኤልያስ ህይወት ታሪኩ ብቻ ተቀምጦ ቢኖር ኑሮ ኤልያስን ፍልስፍናዋችሁ ላይ ሌላ ሰው እስኪጽፍ ወይም ደግሞ ሌላ ሰው ኢኒሽሽን ወስዶ የሆኑ ክርክሮችን እስኪያነሳ ድረስ እንጠብቅ ነበር ብዬ አምናለሁ። እኔ ያንን ለመሻር መሞከሬ ቢያንስ
ስህተት ነው አይደለም ብለን መጽሐፉን ኤልያስ በስራዎቹ ደግሞ ትልቅ ቢሆንም በሐሳቦቹ ላይም ድጋሚ ህይወት እንዲዘራ የሆኑ ነገሮችን ኮንትሪቢዩት እንዳደረገ ይሰማኛል። እንዳልኳችሁ በተለያዩ አጋጣሚዎች ከነበሩ ውይይቶች አንጻር ካገኘኋቸው መድረኮች አንጻር በነበሩ ክርክሮች ውስጥ የኔ ሐሳብ የበላይነት ኑሮ ወይም የኔ ሐሳብ አሸናፊነት ኑሮ የሚል አቋም ስለሌለኝ የመጽሐፉ ትልቁ ትርፉም ኤልያስን ድጋሚ በተለይ በኤልያስን ከሙዚቃ ባለፈ ከቅንብር ባለፈ ሐሳቦቹ ላይ እንድንዋራ ማገዙ ነው የመጽሐፉ ትልቁ ግቡን ብዬ ስለማመን እሱን ነገር አንድ ትልቅ ነገር እንዳረኩ የሚሰማኝ በዛ ነው። የመጽሐፉ ድንበር እንዲህ የሚሉ ነገሮችንም ከዚህ ፐርስፔክቲቭ ብናያቸው መልካም ነው ብዬ አምናለሁ። ከዛ ዲቴይል ነገሮች ይኖራሉ። አሁን ለምሳሌ ርዕሱ ቢባል ርዕሱ ላይ የሚወደው ሰው ይኖራል። የሚወደው ሰው ተገቢ ነው አይደለም፣ አሁን ሰብጀክቲቭ አድርገ ነው ይወደዋል አይወደውም ሳይሆን ርዕሱ የመጽሐፉን ሀሳብ ተሸክሟል አልተሸከመም፣ ርዕሱ ምን ቢሆን ጥሩ ነበር አይደለም የሚለው ላይ የተለያዩ ሰዎች የተለያየ ነገር ይላሉ። መጽሐፉን ካነበ ለምሳሌ አሁን አለማየሁ ገራጋይ መጽሐፉን ካነበበ በኋላ እኔ መጀመሪያም ክርክሮ የነበረው ለሞት ጊዜ ማጣት የሚል አንድ ቻፕተር አለ። እሱ በጣም ኢምፕሬስ የሚያደርግ ነው። የኤልያስን ላይፍ ሙሉን እሱን ነው የሚገልጸው የሚል አቋም ነበረው። ሌሎች ደግሞ አይ በጣም አሪፍ ነው የሚሉ ነገሮች አሉ። ግን ርዕስ ሲወጣ በዚህ ሰዓት እና አሁን ባለው መንገድ መጽሐፍ የመሸከም ብቻ አድርጌ አልወስደውም። መጽሐፉን ሀሳቡን ይሸከማል አይሸከምም፣ እንዴት ይሆናል አይሆንም ከሚለው ባለፈ ብራንዲንግ ፍለጋ ነው። መጽሐፉ ሲምፕሊ በሆነ ነገር ውስጥ ሰዎች በቀላሉ እንዲይዙት ሰዎች አእምሮ ውስጥ የሆነ ነገርን ጥሎ ማለፍ ይችላል አይችልም የሚለውንም ነገር ታሳቢ ማድረግ ያስፈልጋል። ብዙ ነገሮች የመጽሐፍም ሳይሆን የፊልምም፣ ሌሎች ጉዳዮች፣ የሙዚቃ አልበም ላይም ሌሎች ጉዳዮች ላይም ርዕስ ስም ሲወጣ አሁን ባለው ዘመናዊ ኪን መንገድ ውስጥ ብራንዲንግንም ያካትታል። ብራንዲንግ የሚመጣው ደግሞ ሰዎች ሌና ውስጥ የሆነ ነገር መተው ነው። የኤልያስ ስም ሲመጣ ለምሳሌ ተቃርኖቹ ተገቢ ናቸው አይደለም የሚልም ክርክር ነበር። የከተማው መናኝ የሚለው አብሮ አይሄድም ሲጀመር ምነናይ ኦርቶዶክስ ቃል ነው እንዲህ ነገር የሚል ነበር። ይሄንም እኔ ማየው እንዳልኳችሁ ከብራንዲንግ አንጻር ስሙ ሲምፕሊ ሰዎች ውስጥ ቆይቶ መጽሐፉ ላይ የሆኑ ስለ መጽሐፉ ሰዎች እንዲዋሩ የሚያግዝ ርዕስ ሆኗል ብዬ አምናለሁ። ብራንዲንግንም ስለሚያካትት ያሁን ርዕስ አወጣጥ። ስለዚህ ርዕስ ላይ የኔ ምልከታ እንደዛ ነው። አሁን አንዳንድ ሰዎች ደግሞ እንደዚህ ሊሉ ይችላሉ፣ ግን ብራንዲንግንም ታሳቢ ለማድረግ የተሞከረበት መንገድ ነው። ርዕሱን ስናወጣ አሁን መንፈሳዊነቱን ለምሳሌ በተለይ ምናኔ የሚለው ቃል ከሞላ ጎደል የክርስትና ኦርቶዶክስ ላይ ያሉ ሰዎች በጣም የተለየ ክብር የሚሰጡት ቃል ነው። እሱም በተመለከተ ብዙ ችግር ሊያመጣ እንደሚችል ማቅ ነበር፣ ግን ብራንዲንጉን መፍጠር በዚህ መንገድ ውስጥ ኮንትሮቨርሲውም ራሱ መጽሐፉ እንዲነሳ ያደርገዋል፣ እንዲያነብ ያደርገዋል ነው እንጂ መጽሐፉን ሙሉን ይሸከማል። አሁን አንዳንድ መጽሐፍት እኮ ወይም ፊልም ስናይ ምንም ጉዳዩ ጋር የማይገናኝ ርዕሱ ነው የምናገኝባቸው አጋጣሚዎች አሉ። እነዚ አጋጣሚዎች ስህተቱ ነው ሳይሆን በዘመናዊ አሁን ባለው መንገድ ውስጥ በእኔ ምልከታ እንደዚ አይነት ልምዶች ስላሉ ነው በውጩም ዓለም ማለት ነው። ከዛ ውጭ የቴዲ አፍሮ ጉዳይ ብዙ መድረክ ላይ ስለሚነሳ ላንሳው። የቴዲንም ሌሎችም ነገሮች ፈጠን ፈጠን ብዬ ላንሳ ጊዜ እንደሌላቸው አውቃለሁ። ቴዲ ብቻውን ለምን ገባ፣ ቴዲ ባይገባ መልካም ነበር፣ ምን ጨመረ የሚሉ ነገሮች አሉ። ምን ጨመረ ምን ቀነሰ የሚለውን ከቀረበው ሰነድ ላይ ተነስቶ ነው ኢቫሉዌት ማድረግ የሚሻል የሚመስለኝ። ከቀረበው ሰነድ ላይ ማለት ቴዲ ያወራው ነገር ስለ ኤልያስ አሁን በኢትዮጵያ ሙዚቃ ታሪክ ውስጥ አሁን ባለው ባለፉት 20 ዓመታት እንበላል 15 እንበላው ወደኋላ ምንሄድ ዞሮ ዞሮ በኢትዮጵያ ሙዚቃ ታሪክ ውስጥ የቴዎድሮስ ካሳሁን ተጽዕኖ እና የቴዎድሮስ ካሳሁን ስፍራ የሚታወቅ ይመስለኛል። ስለዚህ ስለዚህ ዘመን እያወራን ምስክርነት መስጠቱ የሚጠበቅ ይመስለኛል። ማለት ይሄ መጽሐፍ ከ20 ዓመት ከ50 ዓመት ከ100 ዓመት በኋላ ሲነሳ ማን ነው አወራ ቢባል ምስክርነት ላይ ሊመጡ ከሚገባቸው ሰዎች መካከል አንዱ ቴዎድሮስ ካሳሁን እዚህ ላይ የምንግባባ ይመስለኛል። ቴዎድሮስ ካሳሁን እዚህ መጽሐፍ ውስጥ ከገባ ግን በምን አይነት መንገድ ይግባ እና የመሰከረበት መንገድ አጥጋቢ ነው አይደለም የሚለው በከፊል የኔ አሳይመንት፣ በከፊል የቴዎድሮስ ካሳሁን አሳይመንት ይሆናል። በከፊል የእሱ አሳይመንት ይሆናል ማለት ቴዲ ኤልያስን የገለጸበት መንገድ ተገቢ ነው አይደለም፣ አጥጋቢ ነው አይደለም የሚለው ወደ ቴዲ ይሄዳል። ቴዲ ብቻውን ስፍራ አግኝቶ መምጣቱ ደግሞ ምን ያህል ላይክ የሚያሳምን ነገር ነው ከተባለ በሁለት ፐርስፔክቲቮች ላይ
እኔ አቋም ነበር ለምሳሌ መጽሐፉ ሲወጣ ያው እንደማንኛውም መጽሐፍ ሰዎች ጋራ እንዲቢዮን ይያል ነው አላለ መጽሐፎች ጋር እንዳለ ለምሳሌ እንዳለ ጌታ መጽሐፉ ላይ ብቻውን ቴዲ ከሚሆን የሱ ኢንተርቪው መጨረሻ አባሪ ላይ ይግባ እና ወደ ዳር ይሄድ ሚል አቋም ነበረው እኔ ደግሞ ካየሁት በኋላ ቴዲም ጋር ከነበረን ቆይታ አንጻር ካወራናቸው ነገሮች አንጻር በትኖ መጠቀሙን አማራጭ ነው ብዬ አላመንኩም ይሄ እንዳልኳችሁ አሁን እኔ መጽሐፉን ጻፊ ስለሆንኩ እኔ መጨረሻ ላይ መስዷቸው የራሴ ዲሲሽን ሜኪንጎች ተገቢም ሊሆኑ ላይሆኑ ይችላሉ ግን መጽሐፉ እኔን ስለሚመስል የኔ ውሳኔ መጨረሻ ላይ የኔ ውሳኔ ነው መስሎ የሚወስደው ይባላል አቋርጣ እንደ ማረክ እሺ እሺ አርቲስቲክ ዲሲዥን እንደሆነ ይገባናል ደራሲ ስለሆንኩ አርቲስቲክ ዲሲዥን እንደሆነ ይገባናል ግን ከአመታት በኋላ የዛሬ 100 አመት ማረክ ተብሎ ሲነገር አንድ ሬፈረንስ ቡክ ሆናል ብለን ካመንን እዛ ላይ ሲነገር የቴዲ አፍሮ መጠየቁ ያቀየለው ችግር የለውም የገባው ኮንቴንት ግን ኤልያስ እንድናቅ ማናቀውን ኢንፎርሜሽን ለመስጠት ሌሎች ነገሮች ለማድረግ ምንም የጨመረው ነገር የለም ብላንትሊ እናስቀምጠው ከተባለ እንደውም አንተ እሱን እንደ ኢንፎርሜሽን እንደ ኢንፎርሜሽን መሰብሰቢያ ሳይሆን እንደ ቫሊዴሽን የከተትከው ይመስላል ቴዲ አፍሮንም እኮ አናግሬዋለሁ እሱ ግን እዚህ ነው የሰጠኝ የምትል ከሆነ ስለሞተ ሰውና ስለአርትና ስለሙዚቃ ተስማምቶ መጥቶ ዲስከስ የሚያደርግ ከሆነ ያንን ነገር መነጋገር አለበት ምክንያቱም እሱ በሌለበት ማለት መልሶቹ በጠቅላላ አጭር ብዙ ማብራሪያ የሌላቸው መደበኛ ሙዚቃ ተከታታይ ሰው በሬዲዮ ወባን የሚያቃጩ ዲቴሎች ናቸውና እነዚህ ሰዎች የሚጠየቁት ሞር ዲቴል የዘለለት ዲስከሽን ውስጥ የማይገቡ ሰዎች የሚያቁትን ነገር እንዲያውቅ ነው እንጂ አንዳንድ እሱን ደግሞ ጀስቲፋይ ለማድረግ በጣም ከመስመር አልፈ ሄደሃል ቴዲ አፍሮ ሙዚቃ ላይ ያለው እሱ አንተ ዲሲዥን መሆኑ ይገባናል ከዛ አላፊም እኮ ከቴዲ ትንሽ አነሱ ግን በደንብ የነከሱ ደግሞ ሙዚቀኞች አሉና ከሱ አቅጣጫ ብታየው ለማለት ነው ምክንያቱም አንፌር በሆነ መልኩ ታንጀንሻል ያለፍከው ስለሆነ ነው ያቋረጥኩ ይቅርታ ምንም አለለሽ ዝሮ ዝሮ እንዳልኩ አሁን ቴዲ ኤልያስን ኤክስፐንስ ያደረገበት መንገድ ምን ያህል ሄዷል የተለየ ነገር አውርቷል አላወራም ይሄ ቤዚካሊ ቴዲ ኤልያስን የገለጸበት መንገድ ለምሳሌ ብዙ ሰዎች ስለ ቴዲና ኤልያስ ያስቡ የመጀመሪያውና በጣም ኢነርጀቲክ ሆኖ ኮንፍሮንት እንዲያደርጉኝ ከሚያደርጉ ነገሮች አሁን እዚህ ክለብ ውስጥ ያለ ሰዎች ሳይሆን ውጭ ያለውን በመድረኮች ላይ በነበረኝ አጋጣሚ የታዘብኩት ነገር ቴዲና ኤልያስ ብዙ ግንኙነታቸው በጣም የተበለሻሽ እስከመጨረሻም ድረስ በጣም ጥሩ እንዳልነበሩ በዛ የተነሳ ብዙ ሰዎች ያው እኛ ሀገር ያለው ነገር ፖለቲካችን ላይ ብቻ ሳይሆን ኪነጥበቡም ላይ ጽንፍ የመውጣት ነገር ስላለ ቴዲ ኤልያስን የገለጸበት መንገድ ሆን ብሎ አሳንሶት በሆኑ ነገሮች ውስጥ ራሱን ለማንገስ ሞክሯል እስከሚል በጣም የተጋነነ ነገር ድረስ ይሄዳል አሁን በኔ ኤክስፒሪየንስ እና እኔ በነበሩኝ አጋጣሚዎች የታዘብኳቸውን እዚህ ላላችሁ ጥቂት ሰዎች ብሪፍ ማድረግ አስፈልጋኝ ነው ቴዲና ኤልያስ በስራ አጋጣሚ አብረው ሰርተዋል ከዛ በኋላ በነበሩ ሂደቶች አብረው ለመስራት ሙከራ ተደርጓል በዚህ ሂደት ውስጥ እኔ አሁን እኔ ኤልያስን መጻፍ የጻፍኩ ሰው ነኝ ለኤልያስ ሲምፓታይዝ እንደማድረግ ይታወቃል በየ ስለማምን ባላንስ ከማድረግ አንጻር ግን በቴዲና ኤልያስ ግንኙነት ውስጥ በነበረው ሂደት ቴዲ የመጀመሪያዎቹ ማለት 90ዎቹ ላይ ምናምን የነበሩ ጉዳዮች ላይ ዲቴል ገብቶ የትኛው ምኑ ጋር ነው ምናምን የሚሉ ነገሮች ላይ የነበራችሁ ሰዎች ልታውቁት ይችላላችሁ በመጨረሻዎቹ ጊዜያት ግን ቴዲ ነገሮችን ለማስተካከል እንደሞከረ በጣም ከብዙ ሰዎች ከብዙ አጋጣሚዎች አቃለ ይሄ ምን ማለት ነው ቴዲ ኢንተርቪው ሲሰጥ የመጣበት መንገድ እና እኔ ቴዲን ያስገባውበት መንገድ ይበልጥ ቴዲን የሚያጎላ ለኤልያስ ነገ ከነገ ወዲያ ከ50 አመት በኋላ መጻፍ ላይስ ባይገባ ምን ይጠቅማል ብለን ቴዲን ነጥብ ሊያስቆጥር የመጣበት አጋጣሚ አድርገን እንዳናስበው ፈራለሁ ያን ፕሮባብሊ እንደዛ አይነት አመለካከት ያላችሁ ሰዎች ካላችሁ ስህተት ስለሚመስለኝ ግን እዚህ መጽሐፍ ውስጥ ቴዲ በመግባቱ በራሱ በኢትዮጵያ ሙዚቃ ታሪክ ውስጥ ካለው ነገር አንጻር ለምሳሌ ለጠቅላይ ሚኒስትሩ እኮ ደብዳቤ ለምሳሌ ኤልያስ ሲሞት ቢጽፉ ዝም ብለን እንዲሁ የጠቅላይ ሚኒስትር አብይን ንግግር ልናስገባው እንችላለን ምክንያቱም በጀስት ጠቅላይ ሚኒስትሩ ስለሆነ ቴዲ በኢትዮጵያ ሙዚቃ ታሪክ ውስጥ ከረንትሊ ባለው ስፍራ የዛ ድርሻ ያለው ሰው ነው የዛ ድርሻ ማለት በኪነጥበብ ነው በማርኬት ነው በምናምን ሌላ
እንደገና ሌላ ነገሮች ውስጥ ልንገባ እንችላለን ባለው ግስፈትና የሄደበት ባለው ታሪክ ውስጥ ግን ያለው ሚና ምንድነው ምናምን እንዳልኳችሁ ስፔሲፊክ ነገሮች ውስጥ አንገባ ይሄ ቦታ የሚያንሰው ነው በያላምን ማለት የሆነ የተጋነነ ነገር አግኝቷል በያላምን ዞሮ ዞሮ ዲቴይሎቹ ላይ በጣም ይምከን አንድ ወቅት እና ብርሽም ጋር እየተዋራን ነበር ኤልያስ ሲድን ፈጠረ ቴዲላስን ፈጠረ እንግዲህ አይነት ነገሮችም ስላሉ አንዳንዶቹ ጊዜ ወስደን ፕሮባብሊ ድጋሚ እናነሳቸው ናቸው ጀኒሊግን ቴዲ የገባው እዚህ ቦታ ላይ በዚህ ሞቲቭ ነው በቃ ቴዲ ስለ ኤልያስ አንድም መስመር ቢዋራ እዚህ ትውልድ ላይ እንደፈጠረው ሰው ተጽዕኖ እንደፈጠረው ሰው እና እዚህ ትውልድ ላይ ትልቅ ስፍራ እንዳለው ሰው በጥቅሉ ከኛ ማገር ሙዚቃዎች የሆነ ቦታ እንዳለው ሰው ተገቢ ነው ብሎ ከማመን ነው ከዛ ውጭ እንትና ቢገባ እንትና ቢቀር ኢንተርቪው ላይ እንትና የሚባል ሰው ቢገባ ያኛው መቅረቱ አጉድለቷል አላጎደለውም የሚለው ያጎደሉ ሰዎች አይኖሩም አይደለም ደግሞም የተጠሩ ሰዎች ሁሉ መጽሐፉን ከፍ ያረጋግጣል ብሎ መወሰድም አስቸጋሪ ነው ሁለቱንም ማለት ጎን ለጎን 50 50 አርጎ መወሰድ ጠቃሚ ይመስለኛል የመጀመሪያ ጉዳይ የሚሆነው ልክ አሁን እንዲህ አይነት የህይወት ታሪክ ሲሰራ ለምሳሌ አንድ ሰው የራሱን የህይወት ታሪክ ቢጽፍ ወይም ደግሞ ልጆቹ ቢያጽፉ በእድሜ ሌለ ሰው ቢሆን በቃ ያለፈ ታሪክ ነው የተሻለ ነጻነት አለው ቴዲ ይቅርታ ኤልያስ የብዙዎቻችን ጋር የኖረ ቅርብ ጊዜ ብዙ ሰዎች በዙሪያ የነበሩ ሰዎች ናቸው ሁሉም ሰው ስለ ኤልያስ በሬዲዮ የሚሰማትን በመጽሔት አንድ ቀን የሚያነበባትን በሆነ አጋጣሚ እሱን ሰላም ብሎት የሚያውቀውም በሆነ አጋጣሚ ውስጥ አብሮት የኖረ ሰው ሁሉ ስለ ኤልያስ ይብዛ የሚነስም እኔ ጋ የሌለ ወይም ማህደረ ጋ የሌሉ ወይም አብርሃም ጋ የሌሉ ነገሮችን ያውቃል መጽሐፉን የሚጽፈው ሰው አንዱና መሰረታዊ የሚሆነ በተለይ በቅርብ ጊዜ በዚህ ዘመን ውስጥ የነበረን ሰው ታሪክ ለመጽሐፍ ስትነሱ ወይም ስነሳኔም ሌላም ሰው ቢጽፍ የሚሆነው ሴሌክት የማድረግ የመጀመሪያው ዲሲሽን እና ማን የትኛውን ቦታ ይሸፍንልኛል ብሎ ልክ እንደ እግር ኳስ አሰላለፍ መጽሐፉን ጥሩ ለማድረግ በምን መንገድ ልሳካካና ልግጠም እና ኤልያስ የሚባለን ሰው ፐርፌክት በሆነ መንገድ ስዕሉ ማምጣት ይቻላል የሚሆነው ከዛ አንጻር ከሞላ ጎደል የሚቻለውን ያህል ለማምጣት ሰዎችን ተሞክሯል እንደዛ ሲሆን ግን የጎደሉ ሰዎች አሉ የጎደሉ ሰዎች እነት ለመናገር ሳይሞከር ቀርቶ ሳይሆን አሁን አብሪሽ ለምሳሌ አሜሪካን ያለው አብሪሽ በኋላ ኤዲሽን ላይ ገብቷል የመጀመሪያው ኤዲሽን ላይ ኮሙኒኬት እየደረደረ ነበር ቢዚ ነው አሜሪካ ያሉ ሰዎች እንደዚሁ ቢዚ ነበሩ ብዙዎቹ ኮሙኒኬት ሊደረጉ ማልሞከሩ ሁለተኛው ኤዲሽን ላይ አሁን ለምሳሌ ቅድምም ኮሜንትስ ዳይሬክት ነበር እኔ ልክ እንደ እኛ ሀገር እንደተለመደው መጽሐፍ አንድ ጊዜ ከወጣ በኋላ በቃ እሱን እያተምኩ መሄድ አልፈልግም ለምሳሌ የመጀመሪያው መጽሐፉ የመጀመሪያው ህትመት አይ ቲንክ 409 ገጽ ነው አሁን ያለው ሶስተኛው ህትመት 427 ገጽ ነው ስለዚህ ፕሮባብሊ 10 11 ኤዲሽን ከቀጠል የመጀመሪያው ነገር በደንብ ታርሞ ኤልያስ እንደሚመስል መንገድ እየጠራ ጥራቱን እየጨመረ እንዲሄድ ነው እንጂ ጀስት ለሆኑን በቃ ጨርሻለሁ የኤልያስ ነገር አቅቷል ብሎ የሚያቆም አይደለም እና እያጠራኋቸው የሚሄዱት ነገሮች እንዳሉ ይገባኛል በዛ መንገድ መውሰድ ጥሩ ነው ያልገቡ ሰዎች ግን አንዳንዶቹ ቅንነት ስለሌላቸው ቅንነት ማለት ከኔ ጋር በነበራቸው ኮሚኒኬሽን ሳይሆን ኤልያስ ባይጎላ ብሎ የሚያምኑ የኤልያስ መጉላት እና አሁን ኤልያስ እየተዘመረለት ያለው መንፈስ እኛን አደብዝዞናል ብለው ሊትራሪ የሚያምኑ ሰዎች አሉ እነዚህ ሰዎች ግልጹን ባይናገሩም በነበሩን አጋጣሚዎች ላይ ኢንተርቪዎች ላይ መገኘት አልፈለም በብዙ መንገድ ተለምኗል በብዙ መንገድ ተጠይቋል እኔ ብቻ ሳልሆን እሱን ማረም አልተቻለም እነሱ አለመምጣታቸው የሚያጎለው ነገር ይኖራል ቢገቡም ደግሞ ፕሮባብሊ ያን ያህል ከልባቸው ካልሆነ የሚጨምሩት ነገር የለም እና በዚህ የተነሳ የጎደሉ ሰዎች እንዳሉ ይገባኛል ነው ሰዓት ወሰድኩ አይደል ማለት እሺ አጠቃለሁ መመለሳችን ስለማይቀጣጣ እሺ እናጠቃለሁ ከዛ ውጭ ግን ጀስት እንደ ኮሜንት እኔ መጽሐፍ ላይ ሞር የህይወት ታሪኩና መረጃዎቹ እየጠሩ ሊሄዱ ይችላሉ በተሳሳቱ ነገሮችም ካሉ ምናልባት ሶስተኛው ኤዲሽን ላይ ብዙ ነገር ተስተካክሏል ቁጥሮች ላይ የወጣ ገባዎችን ለማረም ተሞክሯል መጽሐፉና እዚህ ዲስከሽን ላይ ሞር እኔ ኤክስፔክት አድርጌ የነበረው ሐሳቦቹ ላይ ሞር ብንዋራ ጥሩ ነበር የኢትዮጵያ ሙዚቃም የኢትዮጵያ ክነጥበብ መጠቀም ይችላል ምናልባት ኦኖፊ የነበርኩ ሰዓት ላይ ተነስተ ከሆነ አላቅም የኢትዮጵያ ሙዚቃ ላይ የኢትዮጵያ ክነጥበብ በጥቅሉ ማትረፍ ይችላል ከሐሳቦቹ ነው እንጂ ኤልያስ በመወለዱ ኤልያስ የፍቅር ህይወት ምናምን እንደ ብዙዎቻችን በብዙ መንገድ ውስጥ የተፈተነ ሊሆን ይችላል የኤልያስ ህይወት አታይ
እና ፍልስፍናዎቹ አገሩን ሃይማኖቱን ፖለቲካውን እንዲህ አይነት ነገሮችን የተረዳበት መንገድ ከሱ ነበር ምናተርፈው ብያምናለሁ። ምናልባት እንግዲህ ሌሎች አጋጣሚዎች ላይ ስናወራ ሌሎች መጽሐፍ ላይ ስናወራ ሞር እዚህ ክለብ ላይ አልፎ አልፎ ነው የሚገባው እንደዚህ አይነት ነገሮች ከጎደሉ እሱ ላይ ብናተኩር ጥሩ መጽሐፎች ላይ ብናተኩር ባዮግራፊ ሲሆን ሐሳቦቹ ላይ ብናተኩር ጥሩ ነው መታረም አገሩን ማስተካከል የምንችለው በሐሳቦቹ ስለሆነ ኤልያስ ደግሞ አሁንም ድረስ ያሉ ናሬሽኖች ውስጥ የነበረ ሰው ስለሆነ እነዛ ነገሮች ላይ ትንሽ አተኩረን ቢሆን ይሁን ነገሮችን መጨመር እንችል ነበር ብያምናለሁ። በድፍረት ያጠፋሁት ካለ በጣም ይቅርታ አመሰግናለሁ። በጣም ጥሩ ማረክ። ይሄ መጽሐፍ ብዙ ይት እንደነበረውና አቃለን የተላዩ ጽንፍ የረገጡ ሰዎችም ሊኖሩና አቃለን አንዳንዶቹ ዲፌንድ ታረጋለ በያስባለው ግን ሳልጠይቅ ማለፍ ስለማልችል ይሄን ለዚህ ዝግጅት ስንዘጋጅ አንዳንድ ሰዎች አሁን ስለዚህ ቀድም መጀመሪያ ላይ ስለዚህ ስላነሳው ነው እንጂ ሊስት ውስጥ ያለ መጽሐፍ ነው ከሊስቱ ነው ወደዚህ ሂሳብ ነው ሰሞኑን የሆነ የሚሽከረከር ነገር አለ አንዳንዱ እንደ አዲስ ነገር የሚወስዱት ማለት ነውና በሱ ብቻ አይደለም ሊስት ውስጥ መኖሩን ልነግርን ፈልጋለሁ ምክንያቱም ሰዎች ምርጥ አስቀመጡት ስለሆነ ማለት ነው። ከዚህ ግን የግድ መጠየቅ ስላለብኝ ስለተገኘ ማለት ነው አንዳንድ ሰው ከደረሱኝ መልእክቶች አንዳንድ ሰዎች ልቀቃለሁ። This book is considered as defamatory book among his friends. A lot of lies and misconception allow ይላሉ. And the writer is either paid or supported by someone who wants to distort Elias legacy ይላሉ. የሚል ላለመጠየቅ አስቤ ነበር. አንተ ግን አሁን ምን አልክ? ኤልያስ እንዳይገንሉና የሚፈልጉ ሰዎች ስለነበሩ ወደሚለው ፓራዶክስ አለው በዚህ መካከል መረጃው ስላለኝ አሁን አንተ ኳሊፋይ ስላረከው እንደዚህም የሚሉ አሉና ሁሉም ሊወደው አንጠብቅም ልንከራከር ልናስተካክለው እንፈልጋለንና እዚህ ላይ የምትለው ነገር ካለ በአንድ ሁለት ደቂቃ ብትልል ይቅርታ ትንሽ ክሊርሊ ጥያቄህን አጥራልኝ ይቅርታ በደንብ እንመለሳው ጥያቄ ላጥራው ጀምረው ሜሴጁን ያነበብክልኝ ወጣ ገባ ያልክ ነበር ምን ትላለህ ስትልኝ ሰማው። ኦኬ አንዳንድ ሰዎች ያሉት ለዚህ ስለዘጋጅ ቴክስቶች ደርሰው ይነበረ ፖስት እንደተደረገና ይሄ መጽሐፍ እናንተ እንደምትሉት አይነት መጽሐፍ አይደለም ለዚህም አረጋጋ ማን ነው ግምተ ይብል ብለ ይላኩት this is considered as በቅንፉት በትምርተ ተክሱት defamatory book among his friends a lot of lies and misconceptions allow ይላሉ a lot of lies and misconceptions ይላሉ በትምርተ ተክሰን ያለው and the writer is either paid or supported by someone who wants to distort Elias's legacy ይላሉ የሚል ቴክስት መጥቶልኝ ነበር አንተ ደግሞ ከሚጠየቁ የሚሉ ሰዎች ያልመጡ አሉ እንደው መግደን የለበትም ብለ ያስባሉ ተብሎ ይላልና እንዲህ አይነት ሐሜቶች እንዲህ አይነት ክርክሮች መኖራቸው አይቀርም እንደው ሰውዬው ራሱ ቢናገር ኢንተርቪው ያረከውን ብጽፍ ሰዎች ነገር ማለታቸው እንደማይቀር ግልጽ ነው ግን ይሄ ቀላል ክሌም ስላልሆነ ማለፍ አልቻልኩምና እዚህ ላይ የምትለውን አንድ ሁለት ደቂቃ ብለብት ነገር እሺ አመሰግናለሁ of course አሁን በአሁን አንተ በጥሩ አማርኛ ገለጽከው በጥሩ አማርኛ ስለህ በኤኒ ነገር ልብትጽፍ የሆኑ ነገሮችን ብታነሳ በሁለቱም ግሩፕ ውስጥ የሆኑ አሰላለፎች ሊኖሩ እንደሚችል የሚታወቅ ነው ለምሳሌ አንዳንዶቹ ከመረጃ አንፃር እነሱ ለማናገር የአሁን ይሄ ነው ተብሎ የወጣ ነገር ስለሌለ መረጃ ላይ ዲስቶርት የሆነ ነገር አለ ይለሚለው ያስቸግራል ግን ኦኬ አንደኛ ይኑር ብለን እናምንና የመጀመሪያው ጉዳይ የሚሆነው እሱን ማረም ነው እንደዛ እንዲሆን ይፈልል ማለት እንዲታረም ይፈልጉ ሰዎች መረጃውን ቲፕ ማድረግ ነው የመጀመሪያው ጉዳይ የሚሆነው በቅንነት ለኤልያስ ኮንሰርንድ ከመሆን ከሆነ ሁለተኛው ደግሞ ኤልያስን ብዙ ሰዎች እርግጠኛ ነን እናቃለን ብሎ ያምናሉ ማረክ ይሰማችኋል አብርሃም ኤርሚያስ መጥብቁ ይምጣ ይሰማል እሱ ተፍቷል ማረክ ብቅ በል እሺ እንደሱ ከሆነ ማረክ ተመለሳለ ወተ ተመለሰ ገባ ዳዊት ጊዜ ለመጠቀም አንተ ቀጥ አይ ለሱም ስለነበረ ወይ እስኪ መለስ አንተ ጨረሰና አንተ ላልነው ያው ያዳምጣል እኮ ማውራት ድምጽ አይሰማም እንጂ ጌታዬ ለም ወጥቷል እኮ የለም መሰለኝ ከዋን ነው ከተናጋሪዎቹ ነው በላይ ሆኖ
እሺ አይ ቀደም ኦሬዲ ያነሰው ስለ መጽሐፉ ብዙ እንትን አለና ስለ ኤልያስ አሁን መጨረሻ ላይ ማረግ ያነሳው ነገር ደግመን ሜቢ አሁን ማዞሪያ ላይ እንድናነሳቸው አሪፍ ነው ብዬ ነውና የግጥሞቹ እንትን ምንድነው ሐሳቦቹ ምናምን ላይ እነሱ ላይ ኮሜንት ለማድረግ ነበር አንድ ሁለተኛ ግን ቀደም መግቢያ ላይ እንትን ስል አይ ፑልድ ሰም ፓንችስ እንትን ለማለት ዲስከሽኑ ምናምን ያው መጀመሪያ ላይም ስላወራው እንትን ለማለት አሁን ግን I have to be honest na melsu yemelsacho melsoch mnamen na yewsedo authority tinish altemechenyim gorbtoñyal mchimerna even aw nemsale selated like I get it like in them defensively won demchil yetsafo mezaf naw na demo he has the right to demo enten defend lemareg mezafuna gena aw maybe qedem binor miyalkut leza nebere nemsale yetedi afro le awun man madriya naso nagar arif no like mindin nemichemraw ደጋ ለምን ቴሪያ ፎ ኦፍ ኦል ዘ ፒፕል ከሰሩት የሚለው ነገር እሱ ራሱ በዚህ መልኩ መመለሱ አልጣመኝምና አንድ ሁለተኛ ደግሞ መጽሐፉ አርቶት ሲሰራበት ጭራሽ ሁለተኛ እና ሶስተኛ እትመት ላይ መጨመሩ በጣም ገርሞኛል ሁላ ላይ ምክንያቱም ማጠር አለበት አሁን ድጋሚ አውጥቼ መጽሐፉን ያስኩትን ኖት ያያየው ነበር እንት ለማለት ምን ነበር ኖት ያስኩት ብየና ለምሳሌ አንድ ቦታ ላይ ስለ ኤልያስ መልካ እንት ባዮግራፊ የሆነ መጽሐፍ ላይ ጹ እንግዲህ መጽሐፍ ላይ 14 ገጽ ስሙ ሳይተከስ ይላል ስለ ክርስቲናና ሙዚቃ የሚል እንት ላይ ማለት ነው ምራፍ ላይ ቁጥሬ በሰራት ያስኩት 14 ገጽ ዊዛውት ኢቭን ሜንሽኒንግ ሂዝ ኔም ቢያ ያስኩት ኖት ነበርና ሳይ እነተም ነውና ፕሮባብሊ ሊሆን የሚችለው እንትን አርጊመንት ያው ከክርስቲያን ስለሆነና ሙዚቃ ስለሰራ እንትን የሚል ነው እንትነው እሱ ለማብራራት ነው ግን ስቲል ለምሳሌ 14ቱ ገጽ ላይ አብዛኛው ዛሬ የተቀመጡ ሪፈረንሶች የዮናስ ጎርፌ መጽሐፍ ላይ ያለ ነገሮች ናቸው የተጠቀሱትም ሰዎች መጽሐፉም የተነሱትም እንትኖች ምንድነው ሐሳቦቹም ማለት ይሄውና ቀጥታ ዮናስ ጎርፌ መጽሐፍ አንብቡ ማለት ነው ለምሳሌ የዘላለም መጽሐፍ ሜንሽን እንዳደረገው እንደዛ መባሉ ላይ ቀል ነበር 14 ገጽ ሄዱ አንዴላ ቦታ ላይ እንዳልኩት ነው ቀደም ብዬ ነበር ስለ ኢትዮጵያ ታሪክና ስለ ዘመና ታሪኳ ለማብራራት 7 ገጽ ስለ ትምህርት ቤት እንትን ስለ ሀገር መስረታ ምናምን ተብሎ ለክ ብዙ እንትን ምንድነው ይሄዱ ነገሮች አሉና አሁን ጭራሽ አሁን እኔ መጀመሪያ ተመቱን ያለኝ እንደወጣ ነበር ያየሁትና መስፋቱ በጣም ገርሞኛል ምክንያቱም አሁን ስቲል በስርዓት ለክ ማን ነው ሌሎች ሰዎች አሁን እና ለማየውና እንዳለጌታ ምናን ስለላለ ኦነስት ሆነ እንትን መንገድ እንትን መባል ያለበት ይመስለኛል ኢዲት መደረግ ምክንያቱም አሁን እንደዚህ ብዙ ይሄ ፊሎሶፊካል የሆነ ነገር ስለ ኤልያስ ሲሆን ትንተናዎቹ ቀጥታ ሪሌት በሚያደርግ መልኩ መሆን አለበት እንጂ ነገሩ ፍልስፍናው ማብራራቱ አሁን ለምሳሌ ክርስቲያናና ሙዚቃ ያለውን ሪሌሽንሺፕ ከኤልያስ ፐርስፔክቲቭ አንጻር ቢመጣ ጥሩ ነበር ግን ዮናስ ጎርፌ ያላችሁን ነገር መድገሙ 14 ገጽ ሙሉ ይሄን ያለ እንትን አይለኝም ሌሎች ቅድም አሁን ስለ የነበረው ነገሩን አሁን እሱ እንደም አሁን ይሄን መመለሰው የመለሰበት መንገድ ትንሽ እንትን ስላለኝ ነው ማደር የምታወራው ነገር አለ ወይስ አይ ስለተመለሰ ሳማራይ ዛርገው ለማለት ኦኬ ገብቶኛል እሺ ያንቻው እና ለክ በዚህ የዘነት አውቶሪቲ ነው የኔ ፐርስፔክቲቭ ነው ስካል ድረስና እኛም ደግሞ ለምሳሌ እንዳንባቢ ገዝቶ ነው የሚያነብሰው መብቷል የሚይ ስለማስብ እንዳልኩ በዛ መልኩ መሰብሰብ ያለባቸው መቀነስ ያለባቸው መስተካከል ያለባቸው ዲቴሎች አሉ ለምሳሌ አካርቶ ጀምሮ እነ ሙልጌታ ተስፋዬ ሙልጌታ አባተ የሚልበት ቦታ ላውን ድጋሚ መጻፉን ስላነሳውት ነው እንትን ምለውና ከምንም በላይ ደግሞ አንድ ቦታ እንትን አድርጌ በደም ሃይላይት አድርጌ ያስኩት ለምሳሌ ራስ ላይ ኤልያስ ወደ ግራ ተብሎ ዓለም ወደ ቀኝ ይመስለኛል አሁን ባርሳሳትና እንደዛ ተብሎ ሲቀመጥ ሜቢ እንደ አንድ ጻፊ ወይ ደግሞ እንደ ተመራምሩ እንደ ጻፈው ወይ በዚህ መልኩ እንደሄደ ሰው ላይክ ሊበራሊዝም ነው ግራ እንጂ ኤልያስ እንደውም በጣም ኮንዘርቫቲቭ የሆነ ሰው ነው ኢቭን ሲጠቀስም ዓለም ለምሳሌ በጣም ሊበራሊስት የሆነው እይታ እንደሚኮን ተደርጎ ስለተጻፈ ለምሳሌ ልክ እንደዚህ ዲቴሎች መጥራት ያለባቸው ሜቢ ሁለተኛ እና ሶስተኛ እትመት ላይ ተስተካክሎ ከሆነ አላቀም ግን አሁን ይሄ እንዳልኩት ነው ኤልያስን ህይወት ዲፋይን በማድረግ መልኩ ዓለም ላይክ ሶ ሂዝና ሌፍትስት ለማለት ነው እንትኑ ምንድነው እሱ ሌላው ደግሞ ቅድም በደንብ እንተሳነከ ያለፉት አሁን ሳይንስ ላይ ወይ ሃመር ሲደረግ ወይ ደግሞ በሴቶች ጉዳይ ላይ የተጻፈው ላይም ስላይሞት የተጻፈው ላይም ፐርሰናል ባያዙ በጣም ገኖ ወጣው ለኪ እንደ አንድ ጥናት ጽሑፍ አቅራቢ ሆኖ ወይ ደግሞ እንደንትን ሆኖ ሲቀር ለምሳሌ ቀድማው ማደር ባልከው መንገድ
مصحف كدوس لهم ساري تعلقوا مصحف منام بلوي انت لال ليلوش هاي موت يلون نجروتشن بزو انت لال من نجرن ويجي مكر كهلوتنا جن يسون ما يمانوت يسون منتن عون ده ساري ايتيريا فرون منتن كده ديفندس يارك لك بيرسونال يلون نجاري غواني probably ايتيريا فرون كمودير ليوني شلال منام كامات ليوني شال جن عون ياورانا لانو بساو هيوت لاي مكاسو يراسو مصحف عارض بيلاسو هيوت لاي كنيا يبلطه مبت الله بيالاسم بيلياس زي است كما ناتشن كاتو مصاف بتشل اني متنسشي بفلك مصاف سلمشلنا لك عند لك يحزب يهون لهون اندهون ساو هيوتو للحزب انت منو لك لك بابليك سيرفيس كتا والا لك غير لذا سالفو ساتو بذا است نورون دمو تساو لتصافه ساو بزي لك اوتوريتي موسدو تنش انت سلاالاي كاتو محمد لسي ايتيريا فرون غدي صحافيان ليك ماعرف يوني يشلال وي جيرت اسون انت ديسبيوت ميارغم سو يلم غير اوبجكتيفلي لمثالي اتفاللو بلا اوتوريتي وسدو بذا ساعات بنبرهو بتري دمو كموتو وهالا بنبرهو بتام بس سوتش انديوم ترالق سراوچون منامن دغامي مسمات مدل ياغنيو تاون ين هون مسلو فانتاون البوم بدم انديوم سيبال سيتنتنم استاوسالو ليك مزيتوش ليم اندي اونلاين ميدياوش ليم ماايتشالونا سو በዚህ መልኩ የነበረ ሰዓት ላይ ለወሰደ አውቶሪቲ አሁን ዳም ይቅርታ ግን ያው እንትኑ ያሁን ልክ ትንሽ በዛብኝ ነገርና ቀድም የሰበሰብኳቸው ነገር አሁን እናገራውም ለዛ ነው ቴንክ ዩ ማህደር አንድ ጊዜ ማረግ መናገሩ ስለማይቀር አንድ ጥያቄ ባነሳለት ቅር ይላል ቅር ይለኛል ግን ምን ማረግ ይችላል ወይ ነገታ እሺ ቀጥል ሁለት ደቂቃ ብቻ ነው ሞስቶ ሁለት ደቂቃ ብቻ ነው ሞስቶ እሺ ደምበኞች ነን ቀጥል እሺ ለ ከቴዲ አፍሮ ጋር የተያዘውን ጉዳይ ነገሩን በጣም እንዳለጣው ፈራሎ ግን በጣም ክሪቲካሊ መመለስ ስላለበት ነው እንዲያቄ የምጠይቀው ቀደም ሲመለስ በርግጥ ጥሩ ዲስክሌመር ነው እኔ ነው የሚመስለው መጽሐፉ ያልከው ነገር ብዙ ነገር እንዳስብ ያረጋኛል ግን ይሄ መጽሐፍ ኦብጀክት አለው ኤልያስ መልካም ይባል ኦብጀክት አለው ፕሪሳይዝ የሆነ ኦብጀክት ማለት ነው ሶ እዚ ኦብጀክት ላይ ከዚ ኦብጀክት ጋር ሊገናኙ የሚችሉ ነገሮችን ነው ቴክኒካሊ ማለት ለፐብሊክ እንደቀረበ መጽሐፍ ቴክኒካሊ መታገናኘውና ኤልያስ መልካና ቴዲ አፍሮ ያላቸው ግንኙነት ሁለት አልበም ላይ የቴዲ አፍሮ አልበም ላይ አሬንጅመንት ሰርቷል ኤልያስ መልካ ፒሪድ technically ማለት ነው እና ሌሎች አልበም ድጋሚ ሰራላቸው ሰዎች ሙሉ በሙሉ ግጥም ዜማ ሰርቶላቸው ፕሮዲውስ ያደረጉላቸው ሰዎች ይያሉ ሁለት አልበሙ ላይ በአሬንጅመንት ብቻ ለተሳተፈለት ሰውዬ እንትን ማረጉ ኢንተርቪው ተደርጎ ኮት ኦን ኮት እንዳለ መቅረቡ technically አሳማኝ አይደለም አንደኛ ነገር ሁለተኛ ነገር ምስጋና ላይ ሁለተኛውን ፓራግራፍ ላምብ እንግዲህ ያው ምስጋና ላይ በፓራግራፍ መደርደር ትርጉሙን ሰምሃው ትረዱኛላችሁ ብያስባሉ ሰዎች ካላችሁ ኮንትሪቢሽን አንሳር ከመናል ከተለያዩ ነገሮች አንሳር ሁለተኛው ፓራግራፍ ላይ ቴድሮስ ካሳሁን በቅንፍ ሄዲ አፍሮ ስለቀነነት ስለወንድማዊ ምክርህና ትልቅነትህን ስለመሰከረልኝ ተግባር ሁሉ ከልብ አመሰግናለሁ ይላል ይሄ ምስጋና ቀጥታ ከዚህ መጽሐፍ ስራ ጋር የሚገናኝ ምስጋና ብቻ ነው ወይንስ ላንተ ፐርሰናል ህይወትህ ኮንትሪቢዩሽን ስለነበረውና ያው ከፐርሰናል ህይወትህ የሚቀዳ ስራ ስለሆነ ይሄ መጽሐፍ ያንን ሜንሽን ለማድረግ ነው የፈለከው የትኛውን ነው ቱዋርድስ ይሄ ስራ ነው ወይስ ከግል ህይወት አንፃር ነው ይለው እንድትመልስልኝ ነው ከዛ በኋላ የቀደሙን ጥያቄ እንደሙሉ በሙሉ ባትመልሰው ቀደም አንተ እንዳልከው ራሴ ኢማጂኔቲቭ መልስ ለማመለስ እድል ይሰጠኛል ብዬ ስለማስብ ነው አመሰግናለሁ ለውላችሁም ለማረግም ለውላችሁም አይ ቲንክ ለዳዊትና ለመጥምቆ ይላኩኝ መስለተወሰኑ ሰዎች ልክ የነበር ኤልያስ የሞተሰሙን አንድ አጠራለች ነገር ጽፌ ነበር ከተፈቀደልኝ እሷን አንብቤ ጠምዞ ሁሉንም ቢዘጋ ካረዘም ነው አይቀርብዬ ነው እድሉን ከመጣ ጠምዘን ቢጨርስልን ደስ ይለናል አትሊስት ካራታችሁ ሶስታችሁ ከተስማማችሁ ቀጥላል ከማረግ መጥምቆ ስለሽና ዳዊት ቀጥል አስቸገርኳችሁ እንደው ወይ እንደው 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 እሺ በገና ደርዳለሁ እ ከፌስቡክ ለምን አናነበው አይ ይቻላል አይ ብዙው እሺ በቆም ይችላል አይ ከጥላይ
ايش ابرا ما ركت الدفكون نو نو نسمع هي نسمع سكاله دوبوش እሺ በገና ደርዳር ይላል አቦጊዳ አልበም በወጣ ሰሞን አዲስ ነገሮች በብዛት ይፈሙ ነበር አዲስ ምራፍ ለሙዚቃ እንደተከፈተ ከተላየቅታችሁ ሲነገር ጀመር የዛን ሰሞን ነው ስለሙዚቃ ቀናበር ኤልያስ መልካ በጽፋት በቴሌቪዥን በሬዶ መነገር የጀመረው በወቅቱ የነበሩ መዝናኛ ጋዜጦችም ቃለ መጠይቅ ያደረጉ የተለያዩ ዘገባዎች በመስራት ስለ ትምርተ ዘክስ አዲስ አቀናባሪና ስላስተዋውቆ አስራ መዘገብ ጀመሩ በተከታታይ እንደ ትግስ በቀል አልበም አይነቶቹ በማውጣት ወሳኝ ሰው እየሆነ መጣ ቡፌዴ ላገር ከጎድንሽ ጋር በማዘውትርባቸው ቦታዎች አንዱ ስለነበር ከነትግስ በቀለ ጆንራ ጋለማሽቴና ሚካኤል በላይነ ሲዘፍን የሚያጅበው ባንድ አባድ ነበርና ዲጄ በሚጫወት በሰዓት ከነሱና ከያሱ ነጋጋ ዳር ይዘን ስለሙዚቃ ሲንጠይቃቸው እነሱ ሲያብራሩ ይጫወት ነበር ሌሎች ቦታዎችም አይው ነበር ለመጨረሻ ጊዜ ላይቭ ሲጫወት ያዩት የኩኩ ሰብስባል በመርቃት ምሽት ሸራተን ጋዝ ላይ ተነበር በሚሽቱ አፍቷቅ የነበረው ጋዜጠኛ መሳይ ነው በነገራችን ላይ ጋዜጠኛ ስለ ኮፒራይት አንስቶ አቀራረቡ ኩኩን ኤልያስና ታዳሙን በሚያሳፍርና በመጠቅ መልኩ ነበርና አንዳንድ ጊዜ ምሽት መጫወት ካቆምባቸው ምክንያት አንዱ ነው ብዬ ገምታለሁ። ከአመታት በኋላ ያገኘሁት ብራንድ ጋፌ ቅዳሜ ምሽት የለዛ እንግዳ አድርጎ እንዳጋጣሚ ለትራጂ ሸገር ስቱዲዮ ነበር ስለ ቤሪ አልበም በቅንፍ እጅግ በጣም ግሩም አልበም ነበር ውይይቱ አድማጭ የደወለ መሳተፍ ጀመረ። ቀስ በቀስ ውይይቱ ወደ ፍልስፍና ተቀይሮ ማህበረሰቡን ሞገተው የቤሪ አልበም ተረስቶ ስለ ኤልያስ ፍልስፍናና ምንቶች ሆነ ያቀልዩ ነበር እንደ ማበረሰብ እስኪ መረን ድረስ መሞገት አልደብን ብዬ ስለማመንና ጥበብ እንደ አንድ ጊዜ ምቾት መንሳት ስላልለባት በደም ባድርጎ ባቀረበው እምነቱን አስደስቶኛል ኤልያስ ከሙዚቃ ቀናብረት አልፎ ግጥምና ዜማ ማውጣትን ተክኖበት ደርዛች የሰፋና የጠለቁ ሐሳቦችን አምጥቶ በዮ በቤሪ በዳና ደማሱ በፍቅር አዲስ በኃይለሩት በጌታን ላይ በቅንፉት ግሩም ይሆናል በ እና በሌሎች አድርጎ አስደምጦናል የሙዚቃ ቋንቋ ባይገባኝም የኤልያስ መልካ መሆኑን የሆነ ድዝ የሚል ድምጽ ሁሌ ስለምሰማ መልያ አድርጌ እየተቀመበታለሁ ጥበብ በእኛ ሀገር ብዙ ተጠቃሚ አላት ተገቢው ክብር ግን ክፍያ ግን አይሰጣትም ቢባል አይጋነንም ኤልያስ ለግጥምና ዜማ ደራሲዎች ለአቀናባሪዎች ሙዚቀኞችና ፕሮዲውሰሮች የልፋታቸውን እንዲያጉ በቅጅና ተዛማጅ መብቶች በትምህርት ተጠቅሱት ዙሪያ ለአመታት ሳይሰለች ሲታገል ስለማቀው የለፋበት መሬት ይዞ ሳይ ማለፉ ያሳዝነኛል ጉዳዩ በደም ገብቶት ነበር እኔ ባለው በዘርፍ የወረቀት ስራ የሚባለው ዲዛይን በትምህርት ተጠቅስ ከላይ እስከታች እንዴት እንደሚደፈርና እንደሚጎተትና እንደሚበደል ስለማቀው ህመሙና ቆጨቱን እረዳዋለሁ መጋራዋለሁ አንድ የጥበብ ሰው ለሙያ ክብር ሰጥቶ ወደ ጥበብ እምነት ለመጠጋት ሲሞክር አሰራር ልምድ ባህል ጥቅም ድፍረትና ሌሎች ግልጽ እና ድብቅ ምክንያቶች ለማደናቀፍ ይሞክራሉ መቋቋም ከባድ ቢሆንም በጽናት የታገለ ብድራቱን በማበረሰብ በተሻለ መጠን ሚስጥሩን የሚያቁት የማገሮቹ መከበር ነው ስለ ኤልያስ ብቃትና አስተዋጽኦ ምስክርነታችሁ ሊሰጡ መስማት ብቻ በቂ ነው ከሁለት ሳምንት በፊት በሸገር ሙዚቃ በትምህርት ተጠቅስ ላይ ብሌን ዮሴፍ ካቀረበችው ዝግጅት የማገሮቹ ምን ያህል ለሙዚቃ ክብር እንደተጋና ከብዙዎች የተለየ ስጦታና ትጋት እንደነበረው ሲመሰክሩ መስማት ደስ ይል ነበር እኛ ግለ በሀገር በግለሰብ በተቋማት ባለን ዝቅተኛ የመሰነድ ልምድ እና ባህል በስራዎቹ ዝርዝር ከበቂ ተደራጅተው ላይቀመጥ ይችላሉ ብዬ ብገምትም ስለፈጠረው አስተዋጽኦ ጥናት እያደረጉ ያሉ ጋዜጠኞች በአብዛኛው ያሉትን ክፍተቶች ዘግተው ጥሩ ነገር ያቀርቡናል ብዬ አምኛለሁ ዘ ዲፋይንት ዋንስ ስለነ ዶክተር ድሬና ጀርሚ አርቪን ዘ ብላክ ጋድፋዘር ስለ ክላረንስ አቫንስ እና ዘ ላስት ዳንስ ስለ ማይክል ጆርዳንን የተሰኙ ዘጋቢ ፊልሞች እንዴት አድርገው በሙያ ታሪክ ውስጥ የተሰሩ ሰዎችን እንደሚያቀርቡት ስመለከት ሌላ መንፈስ ቅናት መነሻ ሆነብኛል በበገና ስቱዲዮ ከነበሩ ክርክሮች ውይይቶች ሂደቶችና ልምዶች አይደለም ከአመታት በቀናት እንኳን ተደራጅተው ቢቀርቡ ስንት ሊያነቃቁና ሊያበረታቱ የሚችሉ ማሰብ ቀላል ነው ሙቶቃሽ ያድርገኝና ኤልያስ ቢወቀስ ከሚዲያና ከመድረስ መጥፋቱ ነው የበሬን ዋጋ ወሰደ ፈሩት እንደሚባለው የልፋቱን ፍሬ አሳልፎ ሰጥቶታል የሚል ነው የሙዚቃ ኢንዱስትሪው ልክ እንደሌላው ዘርፍ ውስብስብና የተተበተበ እንደመሆኑ ክብደቱን መገመት ይቻላል ልፋቱ ፍልስፍናውን የጸና አመነቱ በተሻለ ለሚሞግተው ማበረሰብ ከሙዚቀኞች በተጨማሪ የሚዲያ ተደራጅቶ ቀርቦ ቢሆን ይበልጥ እንረዳው ነበር ብዬ ገምታለሁ በሸገር ጨዋታ እንግዳ ሆኖ በነበረበት ጊዜ በሚገልጽ ግልጽነት የተናገራቸው ውስነቶቹና ፍላጎቶቹ ያለምንም ሽፋን የቀረቡ ነበር በትምህርት ተጠቅሶት የሐሳብ ጣራ የማይደን ነበር ብዬ እንደገምት የሚያደርጉኝ ሁሉ አዲስ ነገር ለማፍጠር የሚያደርገው ጥረትና ከመቾቱ በቅንፉት የተለመደው የጥበብ መንገድ ለመውጣት አለመፍራቱ ነው ሐሳቡን ለመቀየር አለመፍራቱ የፈጠራ እድገቱን ያፋጠነ ይመስለኛል ስለርሱ መታሰቢያ የሚሆን ሙዚቃ እስካሁን ያልተሰራ በትምርተ ጥቅስ ለአለመዳፈር ከመጣ ካክሮስ ፍራት ይመስለኛል ተባብሮ አንድ በቅርቡ ይሰራሉ ብዬ እገምታለሁ እመኛለሁ
የከኔ መቤት በትምህርት አድርክስ ነው ከጂጂ የጋብሮ መስራት እድል ቢኖረው ኖሮ የመንፈስ መድኃኒት የሚሆን መዝሙራዊ ሙዚቃ እናገኝ ነበር ብዬ ገምታለሁ። ማን ያውቃል መቤቲቱ ተቀመብልን ይሆናል። ጥበብ ከኤልያስ ጋር ከነሙሉ ክብሯ ነበረች ይላሉ ብዙ ሰዎች። እሱ ያከበራት ጥበብና እሱም ለማክበር በቅርቡ ስለ ስራዎቹ ደረጃ አስተዋጽኦና መልእክቶች ሙያተኞች በሚያደርጉት ላይ ይበልጥ ረዳዋለሁ ብዬ ገምታለሁ። አመሰግናለሁ ጥበበኛው በገና ደርዳሪ ኤልያስ መልካ ማገቦ ይላል። ይቅርታ ረዘም ብላለች። ይሄንን ሰብሰብ አድርገን የመጡትን ጥያቄዎች አድርገን ያለማቋረጥ 14 ደቂቃ ሰጣለሁ። ጨርስና ልክ ካምታ ላይ እንደጋል። እሺ አመሰግናለሁ። ካቆምኩበት ልቀጥለው ኢንስቲ የመጨረሻ አይነው እሺ እንደሚመች እንደሚመቸኝ አልጌ ላውራው። እሺ ደጋግሞ የተነሳውን ነገር ቦልድ ሊላስቀምጣው እንደው ያው የመጽሐፊ ውይይት ክበብ ስለሆነ አንድን ሰው ሰዎች ሁለት ሰዎች ሲጽፉት ከኔ ኤክስፒሪየንስ አሁን እዚህ ቡድን ውስጥ የሚነሱ ነገሮች ስለሆኑና እንደዚህ ቢጻፍ ኑሮ እንደዚህ ቢሆን ኑሮ እንዲብናየው ኑሮ የሚባለው ነገር ፕሮባብሊ ሌላ ሰው አሁን ይሄው ሚሊዮን ሰው ቢጽፈው ከኔ የተለየ እንደሚሆን ኤክስፔክትድ ነው። ለምሳሌ ደጋግሜ ይላለሁ ከዚህ ከኤልያስ ጋር ተያይዞ ብዙ ሰዎች ኤልያስ እንደዚህ ነበር መሆን ይለበ እንደዚህ ሲሉ የኔ ነው ምለው እኔን ይመስላል ምለው መጽሐፉን ቤዚክሊ እኔን ይመስላል እኔ ኤልያስን ታሪክ እኔ ኤልያስ ታሪክ ላይ ስልጣን አለኝ ሳይሆን በእኔ ውስጥ ሲያልፍ የሚለው ነው። ለምሳሌ ስብሐትን ዘነበ ጻፈው አለማየሁ ጻፈው ሁለቱም በየራሳቸው መንገድ ነው ሊነግሩ ነው የሞከሩት። አንድ ኢቭን ደግሞ ስብሐት ባለ ታሪኩ የሚባለው ሰው እንግዲህ ለዘነበ የነገረው ነው ስብሐት መጽሐፍ የወጣው እንደምታውቁት እና መግቢያው ላይ ያላት ነገር ሁሌም ደስ ትለኛለች። ቃል በቃልም ባይሆን በአንድ በጎ ህሊና ውስጥ አልፎ ስብሐት ሲሳል ይሄን ይመስላል ብሎ ነው የገለጸው። ፕሮባብሊ ስብሐት ራሱ ሲያየው ፒክቸሩን ለመጀመሪያ ሁለት ጊዜ በህይወት ይደንቆኛል አለ። የመጀመሪያው በስምንት ዓመቴ ወይም ዘጠኝ ዓመቴ ከረኝነት ወጥቼ ፎቶ ተነስቼ ይሄ ነው ፎቶ ብሎ ሲያሳዩኝ ደነገጥኩ አለ። ሁለተኛ በአንድ በጎ ህሊና ባለው ሰው ውስጥ እኔ ያለኝን ምስል በማየቴ ነው አለ። ያ መጽሐፉ ሲወጣ ምን ለማለት ነው? ኤልያስ ራሱ መጽሐፉን ቢያየው ይህን መጽሐፍ ቢያየው አይደለም ያነበቡት ሰዎች እና ኤልያስን በቅርብም በርቅም እናውቃለን የሚሉ ሰዎች ኤልያስ ራሱ መጽሐፉን ቢያነበው እኔ እንዲህ ነኝ እንዲህ ብሎ ሊደነግጥ ይችላል። ልክ ስብሐት ፎቶዬን ሳየው ደነገጥኩት መጽሐፌን ሳየው ደነገጥኩት እንዳለው። ከዛ ውጭ ሂስቶሪካሊ አሁን ለምሳሌ ተፈሪን ካየናቸው አፄ ኃይለ ሥላሴ ራስ ምሩም ጽፏቸዋል፣ ተክለ ሐዋርያትም ጽፏቸዋል። ልብ ብለን ካየናቸው ሁለቱ ውስጥ ያሉት ኃይለ ሥላሴ አንድ አይደሉም። የተለያዩ ሆነው ሳይሆን ሰዎቹ ፐርሲቭ ያደረጉበትን መንገድ ስለሚነግሩን ነው። ኤልያስንም በዛ መንገድ ብናስበው ጥሩ ነው። ሊያግባባ የሚችል የሚመስለኝ ጸሐፊው ሲጽፍ በሆነ መንገድ ውስጥ ኤልያስን በተረዳው መንገድ ነገረን ነው እንጂ እኔ ልረዳ በሚገባኝ መንገድ ነግሮናል የምንል ከሆነ ስህተት ሊሆን ይችላል። እኔ የምረዳበት ነው እና የገባኝ ነው ልጽፍ የምችለው። ከዛ አንጻር ልዩነቶቻችን በዚህ መንገድ ብናየው ጥሩ ነው። ሌሎች መጽሐፍት ላይም እንደዛ ነው ሊሆን የሚችለው። ያው አናላይዝ የማድረግ ጉዳይ በአእምሯችን ውስጥ ነው። ተራ የፋክት ጉዳዮች ሲሆኑ ግን ፋክቶቹን ለቅሞ ብናስተካክላቸው እንዲህ ቢሆኑ የሚለውን እሱን አክሴፕት አደርጋለሁ። ከዛ ውጭ ያለ ምስል ላይ ልንለያይ እንችላለን። ዝም ብሎ ዘገት ብዬ ስገባ ተቆራርጦ ስለነበረ ኤልያስ ወደ ግራ አለም ወደ ቀኝ የሚል ነገር መሆን የነበረበት ፕሮባብሊ መጽሐፍን ፕሮፐርሊ ያንን ቻፕተር ካለማንበብ መጥቶ ሊሆን ይችላል። ኤልያስ ወደ ግራ አለም ወደ ቀኝ የሚለው ኤልያስ ሊበራል አይደለም። የመለስ ፐርስፔክቲቭ እዛ ቻፕተር ውስጥ ያለው ኤልያስ የግራ ፖለቲካ አቀንቃኝ ነው፣ የመጣ የመለስ ወዳጅ ነው፣ ወይም መለስን የሚያደንቅ መለስን የሚወድ ሰው ነው፣ መለስ ሌፍቲስት ነው። ሶ ኤልያስ ወደ ግራ የተባለው ቻፕተሩም በአግባቡ ካየ ነው ከዛ አንጻር ነው እና በዛ መንገድ ብንረዳው መልካም ነው። ፕሮባብሊ ኦፌንሲቭ ከሆንኩ ይቅርታ ሰዋራ። አሁን ሁለት ሶስት ኮመንቶችን ሳይ እንደዚ አይነት ነገሮች የተወሩትን መጀመሪያ የዘለልኳቸውን አሁን ላጥራቸው አይነት ነገር እየሰማው ስለነበር ኦፌንሲቭ ከሆንኩ አም ሶሪ። ዝም ብዬ እኔ እንደመጣልኝ ነው ማወራው እና አንዳንዶቹ ወርዶች ተገቢ ካልሆነ ለዛ ነው በድፍረት ላጠፋሁት ይቅርታ ያልኩት። ከዛ ውጭ ግን ቅድም የጀመርኩትን ነገር ላንሳው እና የመጨረሻ ነገር እሱን ላድርገው። ስቶሪ ውሸት ነገሮች ገብቶበታል፣ መጽሐፉ ላይ ዲስቶርት ተደርጎ ቀርቧል። እንዲህ እኔ አሁን መጽሐፉን የኤልያስን መጽሐፍ እና ከጀመርኩም መጽሐፉም ከወጣ በኋላ
دقاق مي إلي حسن مصاف بالتخب باتشو بي يحسن ممكو باتشو عقاد عميو تشال لم دنون ده زهر كوت إلي حسن بملكة مصوت تكبوي كوية سوصل على هنا نا نزاي كببوت سوتشنا ملكة ما دلو من لاتو سوتش دقمو أهون إني إلي حسن عميو تشال كوة سابيني نعملو إمو مزادك سايحون إني كوهونا دار ليهوني دار ليهوني اسم ملكة بيلي عزوري نبرو سوش من دن نبرو نام من عين نجاروش سعر جون نبر ميلو ولا ما يتم دني موكر صانجي لايك يهون بوت على راسي ناس كم تجي أنا اللي راس بتاع مكربنا من إن ديار قلة أنا بزا perspective من التعب على الفلك جم زين بلو أنا ميت سامي إن fact اللي نجاراشو إلياس just بيو توست يهون تبتع وتر ترجن نصادونا ببزوز بوش وردو تجك اللايوني خلال ما من بات اللي نجاراشو ببزوز بوش كبوتي نورو سهو عدرقي وصدو عالاو سو شو تتعلف نزاسم بوش تبتنو كتبتنو بوالا هلوم بي راسا شو منقدوست كإلياس ياغنيو تنتقم لما ساكات ببزو منقدوست ببزو زي بجو مستي الله شو إلياس متاوكو سووش بكشل عندرسان دنب تارواك عالاو ما هجرم probably ببزو منقدوست نقولو چون سمتان ليون دميش يقابانيال بتقام كباد مقامد مقواتتي عالاو كاريثم كغوادنيام غوادنيام وست ياغر كامب مسرتو يمتاكوس يانن تكتلو دغمو اندنيو ليلينيو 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 ديفام يادرغوبت منغد بتام اميزينغ نو كنزا نغروش مكاكل اندو ني هون نوت ني ميوزيكانيا سلالهون كويم يوني ميوزيكا سيركلو سلالهون يان ني هل اني غار ميمتو قتنيا نغروش يلو غين دغمو مصحفو كوطا بوحالا مصحفون كهونا جروب غار لما يجاز مموكر إن مصحفو لنتنا انتن بلوال لزانيو عدلتو لما نعمل إن يحون موزيك أن يعدلهم مصحف سنصف يما جمريا قدامي هونو إيليا سنتاريك ماكو يتنو إن يحال قزيس اللفابت نورمال إيليا سنتاريك لراسي تامين لهل ناية تاميني بماكو درجة إيليا سنماكو يتنو جي ليلا اينات پرپوز ووچ من عامل يلوتم سواج جين يزي اندزي گروپ وست يغبو كامپ وست يغبتو ميتاكوسو سواج مصحفون لمتقم سيموكرو اندنا برا قالو هنا አንዳንዶቹ እንደዚህ ነው አንዳንዶቹ እንደዚህ ነው ኢቭን መጽሐፉ ሲመረቅም ለሙታመዱ እንትና ይዘፍንም እንትና ይገባም እንትና ገዳዩ ነው እንትና ብሎታል ኤልያስ ሲያሰብ በጣም ውስብስብ የሆነ ምን አይነት ላይፍ ነውና አም ሶሪ ቱ ሴይ ዚስ ኤልያስ እግዚአብሔር ስለወደደው ነው ይሞተው ይየው ነው ማምነው ሊትራሊ እኔ አሁን ማምነው ነው ማለትራችሁ መጽሐፉ ላይ በነበረኝ ሪሰርች እግዚአብሔር በቃ ኤልያስን እንደሚወደው ከማረጋግጥባቸው ነገሮች መካከል አንዱ በቃ ኤልያስ ላይ የነበሩ ውስብስብ ነገሮች ሁሉ ከሱሳይድ በፊት እግዚአብሔር ስለሚወደው ለዚህ ነገር አብቅቶታል ብያምናለሁ መባል ከሌለበትና ድፍረት ከሆነ አም ሶሪ ግን አሁን እንዲህ አይነት ዲስቶርሽን እንዲህ የሚሉ ነገሮች ማምለጭ አላረጋቸው አልሞክርም አሁን እንደዛ አርገው አስቦት ነው ወይ እና እንደዚህ አሉት ብያላምን ግን የምርቀነነቱ ካለና የዲስቶርሽን ጉዳይ ካለ መጻፉ ላይ ኢሜል አለ እኔ ኢትዮጵያ ውስጥ ነው ያለሁት ስልክ አለ ከሙላ ጎደል በብዙ አጋጣሚዎች በአንድም በሌላ መንገድ ብዙ ሰዎችን አጋኛለሁ ሶ ቀን ሆነው ለማረም የሞከሩ ሰዎች እንዳሉ አምናለሁ ከዛ ውጭ ግን ሊያወሩ የሚችሉ ሰዎች ደግሞ የማረም ፍላጎት ሳይኖራቸው መጻፉንም ያላነበቡ ለምሳሌ አሁን ሊትራሪ አንድ ሲምፕል ኤግዛምፕል እንገራችሁ እግዚአብሔርን ባገኘው ሙዚቃን እስከመጨረሻ ድረስ እንዲገልጥልኝ ጠይቆ ነበር ይላል መጻፉ የመጀመሪያው ገጽ ላይ ዘይም አንድ በጣም ኢሊያስ ክሎዝ ነኝ የሚል ሰው አላለም ዝም ብሎ ፈጥሮ ነው የሚያወራው አለ አሁን ዲስቶርሽን የሚባለው ቤዚካሊ አንዱ መከራከሪያ ያሱ ነው ነው ብዙ ሰዎች ደጋግመው የሚያነሱ ይሄንን ኖርማል ሆሊውድ ጋዜጣ ላይ ሂዶ ሪፈር የተደረገ ያለው ነገር ግን መጽሐፉን ያላነበበ ሰው ኤልያስ እንጂ እግዚአብሔር እንደፍሮ ማያቅም ግብሎት ማያቅም ስለ ሙዚቃ ነገርኝ ምናልም ይችን አይነት መሰል ስቶሪዎችን ይዞ ዲስቶርት አድርጓል ምናልም አይነት ነገሮች አሉ ትሪሊ ግን ዲስቶርት የደረጉ ነገሮች ካሉ እየጨመረ እየታረመ ይሄዳል ነው ኤልያስ ይሄው ታሪክ የመጨረሻ ጉዳይ ላይ አርኩ ኤልያስ አንደኛ አመቱ ይከበር ብለን ግሩፕ ተመስርቶ ብዙ ሰዎች ለዘሪቱም ሌሎችም ለሲኒዮሪም ለቆባ የሚነበሩበት ኮሚቴ ነበር ይሄ ኮሚቴ ምን ነው ማለት ፐርሰናል ያሁን ከተጠሯቸው ሰዎች ውስጥ በጣም ብዙ ሰዎች የነበሩበት ይሄ ኮሚቴ የሚባል የኤልያስ አንደኛ አመት ለማክበር እንኳን በጣም የተቃረነ ኢንተርስት ይዞ አንደኛ አመቱን በሚገባው ደረጃ እንኳን በሚመጥነው ደረጃ እና ክብር ተብሎ መግባባት ያልቻለ ኮሚቴና መግባባት ያልቻለ ሰርክል ነው በኤልያስ ህይወት ውስጥ የነበረውና እነዚህ ሰዎች አንዱ የሆነ ነገር ሲያወራ ያኛው ከንተና ግሩፕ ነው ይላል ያኛው ሌላ ነገር ነው ይላል ምናምን ምናምን በጣም አስቸጋሪ ማኔጅ ለማድረግ ማያስቸግር ነው አንዛዛው ወሬውን ግን
የመጨረሻ ጉዳይ የሚሆነው ዲስቶርት ይደረግ በተበላሹ ከሆኑ በቅንነት መጽሐፉ ኤልያስን እንዲመስል እስከ መጨረሻው ድረስ አሁንም ለማረም ዝግጁ ነኝ። ማረም አስፈላጊ ነው የታሪክ ዳም ስለሆነ። ከዛ ውጭ ባለው ግን በኤልያስ ዙሪያ የነበሩ በጣም ብዙ የሚወሩ ነገሮች አሉ። እዚህ ቡድን ውስጥ ያላችሁ ሰዎች እንድትረዱ መፈልገው ከሞላ ብዙዎቹ ነገሮች በጣም እንደው ኤልያስ እንኳን ኑሮ አልሰማቸው ብለን እንድናምን የሚያደርጉ ናቸው ብዬ አምናለሁ። እግዚአብሔር ያክብርልኝ ስለተሰጠኝ ይደል። ማህደር፣ ምናልባት እየጻፈ ስላለው መጽሐፍ ባለፈው ሳምንት ህይወትን እንደጠየቅ ነው ብትጠይቅልን ቅድም ስለ ኢትዮጵያ ሙዚቃ። የእኔ ጥያቄም አልተመለሰም ማህደር። እሺ ቀጥል። አሳጠረ የትኛውን ያልተመለሰም? አይ መጨረሻ ላይ ስለ ቴዲ አፍሮ ጉዳይ ሜንሽን ያደረኩት ወይንስ አልሰማውም? እሱን ጥያቄ። ኦ ቴዲ አፍሮ ሰምታል ማለት ቴዲ አፍሮ ጋር ያላችሁ ግንኙነት ነው ያልከኝ? መጨረሻ እያወራ ገብቻለሁ። ምስጋና ላይ ለምን ተጠቀሰ ያልከው? አዎ አይ አንደኛ ነገር ዲስክሌመርህን ኮንሲደር አድርጌ እኔን ነው የሚመስለው መጽሐፉ የኔን እይታ ነው ያልክበትን እንትን ተቀብየው ግን እንደ ሊትሬቸር ስታንዳርድ እንዳለው ሊትሬቸር ያው ብዙ መጽሐፎችም ያነበብክ ሰው ስለሆንክ ሞር ወደ ይሄ ፓብሊኩን ሊያግባባ ወደሚችል ስታንዳርድ እንትን ካረግ ነው ካመጣ ነው። ሌሎች የተሻለ ከኤልያስ ጋር በስራ የሚገናኙ አብረው ብዙ የሰሩ ሰዎች ምናምን እያሉ አንድ እሱ እንትን ለምን አለ ዲስክሌመርህን ረስቼ አይደለም። ሁለተኛ ነገር ደግሞ ምስጋና ላይ ሁለተኛው ፓራግራፍ ላይ ቴዲ አፍሮ የተመሰገነው እና ቀጥታ በዚህ መጽሐፍ ውስጥ የነበረው ኮንትሪቢሽን ነው ወይንስ ከግል ግንኙነት ጋር በተያያዘ ነው የሚል ጥያቄ። እሺ መጽሐፍ ውስጥ በነበረው ኮንትሪቢሽን ነው የገባው። ኮንትሪቢሽኑ ማለት ግን ቻፕተሯ ላይ የነበረው ኮንትሪቢሽን ና ያወራ ወሬ ሳይሆን መጽሐፉ እንዲወጣ ከነበረው ጉጉት እና መጽሐፉ የደረሰ ብሎ ከሌላው በተለየ መንገድ መጽሐፉ እንዲወጣ ይገድ ስለነበረ ነው ምስጋና ላይ የገባው። ከዛ ውጭ ሌሎች ለምን አልገቡም የተባለው እንዳልኩ አሁን እኔ ስሞችን እየጠቀስኩ እንትና እንደዚህ ብሎ ዲፋ ማድረግ አልፈልግም። መጽሐፍ ላይ በተቻለ መጠን ሁሉም ሰው እንዲገባ ቢያንስ ለመምረጥ ተሞክሯል። የተመረጠው እኔ አይደለሁም የመረጥኩት፣ ከብዙ ጓደኞቹን እያገኘው ማን ይውጣ ማን ይግባ የትኛው ቢሆን ምናምን ብለን ለመምረጥ ሞክራል። በዛ መንገድ ውስጥ ፍቃደኛ ያልሆኑ ሰዎች አሉ። አሁን ፍቃደኛ ለምሳሌ ብዙ ሰዎች ዘሪቱ ይላል። ዘሪቱ ፍቃደኛ ስላልሆነች ነው ያልገባችሁ። ዘሪቱ ፍቃደኛ ስላልሆነች ብቻ ሳይሆን የኤልያስ አንደኛ ዓመት ሊከበርም ሲል ምናምን ዘሪቱ በጣም ጎበዝ ሙዚቀኛ ናት፣ በጣም ብዙ ነገር እንዳደረገች ይታወቃል ምናምን ስሟን አውቃለሁ ምናምን፣ ግን አሁን ዳይሬክት እናውራና ምናምን ከተባለ ፐርሰናሊቲ እና ሙያን መለየት ስለሚያስፈልግ ለምደ ዘሪቱ ያልገባችሁ ብሎ ሚያምን ሰው አለ። ፍሮም ዘ ቢግኒንግ ዘሪቱ ኦቶሪቲ አላት ብሎ ማመን ስህተት ነው እኔ በሚገባኝ። ለምንድነው ስህተት የሚሆነው? የዘሪቱና ኤልያስ ልዩነት ስለነበራቸው። ስለዚህ በኤልያስ በአግባቡ ፐርሲቭ አድርጋኛለች ብላ ማያምናትን ሴት ኤልያስን እንዴት ፐርሲቭ አደረግሽው ብሎ የእሷን ፐርሰፕሽን ለሌሎች ማጋራት ኤልያስን በአግባቡ መግለጽም አይደለም። እንደው ግን በሆኑ መንገዶች ውስጥ ዘሪቱን በትኖ በአግባብ ውስጥ ደጋግሞ እንደ ሌሎች ዘፋኞች መጠቀም አይቻልም ወይ ከተባለ ዘሪቱ ፍቃደኛ አልነበረችም። ፍቃደኝነት ማለት ጀስት አልፈልግም ማለት ሳይሆን በአንድም በሌላም መንገድ እድሉ ሲሰጥ ማፈግፈግ። ሌሎችም ዘፋኞች ላይ ሚድ ከተባለ እንደዚህ ነው የሚሆነው። አሁን እኔ እሷን ያፌ ላይ ስለመጣች እና ብዙ ሰዎች ቅድምም እየደጋገማች ስለነበር አንዳንድ ቦታ ላይም ዘሪቱ እንደዚህ ለምን አልገባ ዘሪቱ ይባላል። ዘሪቱ በጣም ዩኒክ የኢትዮጵያ ሙዚቃ ላይ ኤክሴፕሽናል ዘፋኝ ናት፣ ምንም ጥርጥር የለውም። ፐርሰናል ደግሞ ልዩነቶች ያሏት ነገሮች አሉ። ፐርሰናል ደግሞ እንደ ማንኛውም ሰው የራሷ ጉድለቶች ይኖራሉ። በዛ የተነሳ ኢንተረስትድ አልነበረችም። ምስጋና ያልኩት ግን ከዛ ፐርስፔክቲቭ ውሰደው። እኔ መጽሐፉን ጀስት ፎሎ ስላደረገ ነው እንጂ መጽሐፉ ላይ የተለየ ግንኙነት ወይ እንግዲህ ሌላ ፕሮባብሊ ሲታተምም እንደዚህ እንደው ድጋፍ አድርጎ ምናምን ሳይሆን በቃ መጽሐፉ እንዲወጣና ጥሩ ነው ብሎ በቅንነት በተለይ ደግሞ እኔ መጀመሪያ ቴዲን አስቤ ከሄድኩበት መንገድ አንጻር የተገላቢጦሽ ነው ስላገኘሁት እና መጽሐፉ እንዲወጣ ኤልያስ እንዲታወስ ከነበረው ጉጉት አንጻር ይገባዋል ብዬ ስላመንኩ ነው። አሁንም የዘለልኩት ይኖራል። አይ ጥሩ፣ እሺ እናጠናቀው። ማረግ እኔ ሙዚቃ ላይ እንዳለ አውቃለሁ፣ ድምፅን ነው የማውቀው። አንተና ድምፁን አላገናኘሁትም ነበር፣ ግን ስቲል ከሙያ አንጻር አውትሳይደር መሆንህ አንዳንድ ሌቨሬጅ ይሰጠሃል። ምክንያቱም ሙያ ውስጥ ስለሌለ እዛ ውስጥ ያለውን ትርምስ መናቆር፣ ምን ያለውን ኮምፒቲሽን
ትንሽ ራቅ ብለህ ስለምታየው አንዳንድ ነጻነት ሊሰጥ ይችላል ግን አንዳንድ ክሪቲኮች ደግሞ ኢምፖርታንት ናቸው ማለት ለምሳሌ እንደ ብላንትሊ እናውራት እየተባለ ስለሆነ የቤቱም አሰራር ይሄ ስለሆነ አንተን እንዲመስል ለምን እንፈልጋለን እኛ ኳንት ልናገኝ አይደለም የመጣ ነው እንዳንባቢ እንደ መደበኛ ብር ከፍሎ እንደማይገዛ አንባቢ እኔ ኤልያስን ባንተ እንዲያልፍ ነው የምፈልገው ምክንያቱም ስላንተ ባክግራውንድ አላቀም ትምህርት ዝግጅት ንባብ አያገባኝም እኔ ኤልያስ ለሚባለው ሰው የሚነግረኝ ሰው የመጣው በተደጋጋሚ ሊጻፍ እንደሚችል ይገባል ያ ማለት ግን በመካከል በኢንተርቪው መካከል ይገባኛል ዘሪቱንም ጠቅሳ ሌሎችንም ላይመጡ ሊናቆሩ የራሳቸው ችግር ሊኖራቸው ይችላል ግን እንዲህ አይነት መጽሐፍ ሲጻፉ በደንብ ዲስከሽን ሲመጣ በተደጋጋሚ የሚወጡ ሰርፌስ የሚያረጉ አንተም ጽሑፍ ላይ ሰርፌስ ያረጉ ሰዎች ከሌሉ ኦነስትሊ መቀመጥ መቻል አለበት ምክንያቱም በዚህ ምክንያት እኛም እንዳነሳሳት ማለት በዚህ ምክንያት ያልተካተቱ ሰዎች አሉ ወይ በኔ ወይ በነሱ አለመፈለግ ወይ በኔ ባለማወቅ ወይ በኔ ስንፍና ወይ በነሱ ስንፍና ተብሎ ዲስክሌመር መደረጋል ምክንያቱም አንተ ብቻ በተረዳው መነጽር ልናየው ስለማንችል ይሄንን ደግሞ ምልበት ምክንያት ቦርደር አይታወቅም በጣም ፍሉድ ቦርደር ነው ያለው ኦፒኒየን ይሁን ሪፍሌክሽን ይሁን ማረጋገጫ ይሁን ወይ መቃወም በማያስታውቅ መልኩ በጣም ጎትተ ለመበየር መሞከርን ቀደም ተናገረው ነው አሁን ደግሞ አለውና ይሄንን ሜቢ በኔ ግምት መጽሐፉ በድጋሚ መታተሙ ቸኩሏል ብዬ አስባለሁ ብዙ ሪፍሌክሽኖች ብዙ ነጥቦችን ይዞ እንደ ዘካሪያ መሐመድም አርፍዶ ሳይሆን እንዳንተ ፈጥኖ ሳይሆን በመካከል ሌሎች ጥናቶች ጨምሮ ሲወጣ ኢምፖርታንት መስት ሪድ ሊስት ውስጥ ሚገባል ይሄን ምልህ ምክንያት ኤልያስ ማቨን ነው አሁን ሰርጸ ፍሬ ስባት አንድ ጊዜ ነግሮኛል ስለ ቴሌቪዥን ፕሮግራም አንተም ላይም ብሏል ስለመታረድ ስለከብት ብቻ ምናም ሳይሆን ሄዶ ያሉ ፕሮግራሞችን በሊስት ቁጭ አርጎ እንግዲህ ጊዜ ስለነበረው ስላየ ይመስለኛልና እነዛን ነገሮች የሚያርግ ማቨን ነው ይሄ ማለት አይተውም ማቨንስ ማለት የሆነ ነገር ለምሳሌ አንተ እኔ የሆነ ሙዚቃ ስትናገር የሆነ ነገር ብትሳሳት በዛ ኦቶሪቲ ያለው ሰውዬ አይተውህም ለምሳሌ ብሩካስ ገዶም እንደዛ ያረጋል አይ ተሳስተቻለሁ እንዴ ነው ብሎ ይደዋውላሉ ብሩካስ ገዶም ስለምታቀ ነው እንደ ምሳሌ መሰጥህና እንዲህ አይነት ነገሮች ቀላል አይደሉምና በሪስፔክት በኔ በግሌ በቤቱን ስመናገር እችላለሁ በደም ዲፌንድ ለማድረግና ሐሳብን ለመወሰድ ያልከው ነገር አከብራለሁ ግን አንዳንድ ተደጋግሞ ከመጡ የሆኑ ነገሮች የሆነ ክፍተት መጥቷልበት ወይ ዘንግቼ ወይ ልሳሳት እችላለሁ የሚለውን ነገር መውሰድ ያስፈልጋል ብዬ ወስዳለሁ በመጨረሻ ነጥብ ከቨር ፔጁ ላይ የኤልያስ ይሄ ዘ ኔጌቲቭ ፓርቲ ወጣው ለምሳሌ ከሆነ ጊዜ በኋላ ኤልያስን ማያቁ ሰዎች ወይ ማይረዱ ሰዎች ግራፊክሊ ዲሲዥኑ አንዳንዴ ይዘኛል ምክንያቱም በተደጋጋሚ በቴሌቪዥን ያየውን ሰው ነው ቪዥዋሊ የምታስታውሳቸውና እነዚህ ነገሮች እኛም ተጨማሪ የመሰለነ እንደመደበኛ አድማጭ ልንነግር እንችላለን ግን ኦል ኢን ኦል ጽንፍ ይዘዋል እንዳልካቸው ሁሉ ኦፒኒዮኖቹም ጽንፍ ሊይዙ አይችሉም ምክንያቱም ኒውትራል ሆኖ ምንም ኢንትረስት የሌላቸው ሰዎች ሊመጡ ስለሚችል እኔ በአያገባኝ በነሱ መካከለ የሚል ብዙ ሰው ስለሚኖር ማለት ነውና እሱን እንደው እንደ አጠቃላይ ነጥብ ብትወስደው አይ ሆፕ ዩ አር ሜኪንግ ማኒ አውት ኦፍ ዲስ ገንዘብ ታገኛለህ ብዬ አስባለሁ ወይም በተወሰነ ምክንያቱም መቀጠል ያለበት ነገር ኢምፖርታንት ነገር ስለሆነ ብዙ ሰዎች ለመተቸትም ለመቀጥቀጥም ሊሄድ ይችላል ኤልያስ እኔ እንደውም የኮፒራይት ኢሹ የተከራከረ ሰውዬ የሱ ሙዚቃ ኮፒራይት የት ሁላ እንደደረሰ ከሊጋል አንጻር ማወቅ አለብን የትጋኖ ባውንደሪ የሚለውን ለማወቅ አውታር ላይ የነበሩ ታምሮች አሁን አውታር አፈረበላ አፕሊኬሽን ነበር አሁን የተስተካከለው በቃ አፈረበላ አፕሊኬሽን ነው በሐሳቡ ጥሩ ሊሆን ይችላል ኢምፖርታንት ነው አስፈልጊ ነው ግን ያ ፕሮሰስና እኛ የመለከተናል ብሎ መያዛቸው ራሱ ሌላ ጥያቄ ያስነሳል አንተ አንድ ሐሳብ ስለወደድክ እናንተ ስለነከስ ብቻ አይዘልቅም አይዝም ሊጋል አድቫይዝ በሌለበትና ፕሮፐርሊ ዶክመንትድ ባልሆነ ነገር ውስጥ መከራከር አያስኬድምና በጣም እኔ የሚመስለኝ ልሳሳት ይችላልው እንደማንኛውም ደፋር ደፍሬ ነው ምነግር በጣም አሜዝድ ስለሆንክ በሱና ጥሩ ነው ብለህም ስላመንክ አንዳንድ ነገሮችን በትንሽ ትነካዋለህ እንጂ ደፍሮ ዘ አዘር ሳይድ የማየት ፍላጎት በሱሱ ነው የሚታየው ከህክምናውም ከዲስቲሽኑም ከመሳሰሉት እኔ ለምሳሌ ቡፌ ዴላ ጋር መድረክ ላይ አግኝቼው ጫት የጀመረ ቀን አቀዋለሁ የጀመረው ሰሞኑንና አረ እንዴ ሊያሳሪፍ ነገር ብዙ ነገር እየጠበቀን አይደል የምንጫት ነው አርድ ኮኖ ጫት ምናምን በናምን ሳልኩት የሰዎች ፍላጎት ቢሆን ወደ ሱስ ሄዳል ስለው ሳቀና ጥቅሟን ስላላወቅ ነው አለኝ
አይ ጥቅማን አውቃለሁ ብሎ የገቡ ሰዎች ይታወቃል። በቃ ሙዳል ነበር ፍላላውከ ነው ሲገባ ተረዳለ ምናም ብሎ ወደ ጓዶ አገባና እንዲህ አይነት ማይልስቶኖች የተመላለሱ ሊመጡ ይችላሉና ቀድም መግቢያ ላይ ሰምተኝ እንደሆነ አላቀም ዳዊት በድምጽና በፊልምና በንባብ ነው የሚያልቀው። አንዳንዶች አንግችን ግን አብረነው ኖረን አልፈናልና አንዳንድ የከተማ ፋክቶችን ልንከራከርን ይችላልና በዛ አቅጣጫ ብትወስደው ለማለት ነው። በጣም ካልተናገርኩኝ እንደው ችግር ይፈጠራል ካላልክ በስተቀር ጠቅለል ብናረገው ጥሩ ነው። ለመጀመሪያ ጊዜ 3 ሰዓት የሄደ ውይይት ስላደረግን ይሄ ደግሞ ረጅም ነው። በቃ ጊዜ እንዳልወስድ ስለዚህ በጣም አመሰግናለሁ። ምን አልከኝ? ተቋረጠ። ጊዜ እንዳልወስድ አመሰግናለሁ። እሺ በጣም እናመሰግናለን። እንግዲህ እንዳሰማችሁት ማረግን በጣም እናመሰግናለን። አብዛኛው ሐሳብ ይሄ ነው። የተመለሰም ያልተመለሰም ነገር አለ ብዬ አስባለሁ። ሁሉ ነገር መስማማት የለብንም። ውይይት ነው የሚኖረው። ግን ከዚህ እንኳን ነጥረው የሚወጡ ብዙ ኮንትሮቨርሻል የሆኑ ሳብጀክቶች አሉ። ሌሎች ይጻፉ ይሆናል። ያም ካምለሰት ባላንስ ቶስ ከዘሪቱ ከተለያየ ጽሑፍ አንስቶስ ከሐሳብ የሆነ ታይም ላይንና አትሊስት 20 አመትን 2 ዴኬድ የነከሰ ነገር ስለሆነ ቀላል ነገር አይደያርግ ላደረክልን ግን እንደመነሻ እንድንወያይም ስለጻፍክና መሰግናለን። በሚቀጥለው ሳምንት ያለማየው ገላጋይ መጽሐፍ ነው ውይይት ላይ የምናደርገው። እሱን እንድትሳተፉ እንጋብዛለን። 15 ቀን ደግሞ የፋሲካ ሲደልን የሻምላው ትልድ የሚለውን መጽሐፍ ላይ ነው የምንወያየው። ሞራል ያለውና አንድ አሰመቀጠል የሚፈልግ የኤልያስ መልካ የተወለደበት ሰፈር አብነት ነውና አብነት ማዞሪያ የሚለውን 1-5-10 ላይ እንከፍተዋለን። ለዛሬ እዚህ ላይ እናበቃለን። ሁላችሁንም ለተሳተፋችሁም ለጠየቃችሁ በተለይ ስለ ሺዳይት እና መጥምቁን እናመሰግናለን። መጥምቁ በቋሚነቱ ተሳተፍ ደስ ይለናል። እዚህ ጋር እናሳርጋለን። እንግዲህ ደናደሩ ደናደሩ ቻው ቻው። ሰላም ደሩ ሰላም ደሩ።